የተወደዳችሁ ተመልካቾቻችን ይህ ኦርቢት እንግዳ ዝግጅታችን ነው። ኦርቢት እንግዳ ዝግጅታችን ዛሬ በጣም ድንቅ የሆኑ አንጋፋ ፖለቲከኛ አቶ ልደቱ አያሌውን ይዞ ቀርቧል። አቶ ልደቱ አያሌው በኢትዮጵያ ፖለቲካ ላለፉት 30 ከ30 በላይ ዓመታት በርካታ ተሳትፎ ያደረጉና በዚህም በርካታ ውጤቶችን ያስመዘገቡ የንቃት ተሳትፎ የሚያደርጉ እጅግ በጣም ተወዳጅ ፖለቲከኛ ናቸው። አቶ ልደቱ ወደ ሚዲያችን ፈቃደኛ ሆነው ስለመጡ ከልብ እናመሰግናለን። ተመልካቾቻችን እስከ ፍጻሜው ከኛ ጋር እንድትቆዩ ሁላችሁንም በአክብሮት እየጋበዝን ሀሳብ፣ አስተያየት፣ ጥያቄ፣ ጥቆማ ካላችሁ በውስጥ መስመር በአስተያየት መስጫ ሳጥን እንድታደርሱ በአክብሮት እንጠይቃለን። ይህ ዝግጅት ሁላችሁንም የሚመለከት የሀገሪቷ ጉዳይ የሚገዳችሁ የሚያሳስባችሁ አካላት ማናችሁም መሳተፍ የሚገባችሁ ዝግጅት ነው። ስለዚህ በጥያቄ በአስተያየት እንድትሳተፉ በአክብሮት እንጋብዛችኋለን። አቶ ልደቱ ፈቃደኛ ሆነው ስለመጡ ከልብ እናመሰግናለን። እንኳን ደህና መጡ። እኔም የኦርቢት ሚዲያ ታጁራ ያዕቆብ፣ በዚህ በሰነዱ ላይ ሰፊ ውይይት ነው ስታደርጉ የቆያችሁት። እንዳውም ቀዳሚዎቹ ሳትሆኑ አይቀሩም። የመጀመሪያው ውይይት እናንተ ላይ ነው የተካሄደው እና አጀንዳው የጋራ አጀንዳችን መሆኑን ተገንዝባችሁ ይህን ያህል ተሳትፎ ማድረጋችሁ በጣም ትልቅ ነገር ነው እና ከልብ ነው የማመሰግነው እና አሁንም ቀጥላችሁበታል። በእርግጥም አጀንዳው የጋራ ስለሆነ ሁላችንም ተባብረን የአጠቃላይ የተቃዋሚ ጎራ የህዝቡ አጀንዳ ልናረገው እንችላለን የሚል ተስፋ አለኝ እና ዛሬም ስለጋበዛችሁኝ በጣም ደስተኛ ነኝ። በተለይም ደግሞ ከደቡብ አካባቢ የሀገሪቱ ክፍል ስለሆናችሁ የአካባቢ እንደሚታወቀው በኢትዮጵያ ፖለቲካ በጣም ትልቅ ሚና መጫወት ሲገባው ግን ኦልሞስት አሁን እንደሌለ የተቆጠረበት እና እንደው ሶስት ኃይሎች ብቻ የሀገሪቱን ፖለቲካ በአሉታዊም በአዎንታዊም የተቆጣጠሩበት ሁኔታ ነው የሚታየው እና እንደዚህ አይነት ሚዲያ እዛ አካባቢ ያላችሁ ሰዎች ይዛችሁ ስትመጡ በጣም መደገፍ መበረታታት ያለበት ይመስለኛል እና ይህን ዝግጅት አሁን የምትከታተሉ አድማጮችም እንዲህ አይነት የሀሳብ ሚዲያዎች እና ደግሞ በፖለቲካ መድረኩ በጎላ ሁኔታ ተሳትፎ እያደረጉ ያሉ ወይም ያልተወከሉ ወይም ትኩረት ያልተሰጣቸውን አካባቢዎች የሚመለከቱ ሚዲያዎችን መደገፍ ያለብን ይመስለኛል እና በዚሁ አጋጣሚ የዛሬም ተመልካቾች አድማጮች ይሄን ሚዲያ ሰብስክራይብ በማድረግ ትብብር እንድታደርጉ በዚህ አጋጣሚ ይጠይቃለሁ እና ከልብ ነው ለዛሬው ግብዣ የማመሰግነው። ከልብ እናመሰግናለን አቶ ልደቱ። በእርግጥ እርስዎ የሚታወቁት በሀገሪቷ እጅግ በጣም ሰላማዊ የሆነ ትግል በማድረግ ይታወቃሉ። ፖለቲከኞች በሚታሰሩበት፣ በሚጨቆኑበት፣ ብዙ መብት ጥሰቶች በሚፈጸሙባቸው ጊዜያት ሁሉ ያን ሁሉ ችለው ያን ሁሉ ተቋቁመው አንድም ቀን ስለ ኃይል ትግል ወይንም ተቃውሞ እንቅስቃሴ ሳያራምዱም ሌላውም እንዲራምድ እንቅስቃሴም ሳያደርጉ በአጠቃላይ እድሜዎትን፣ ጊዜዎትን፣ የፖለቲካ እንቅስቃሴዎትን በሰላማዊ ትግል እዚህ ያደረሱ ሰው ኖት። አሁንም አበቁ ማለት አይደለም። በእርግጥ በአጠቃላይ ከዚህ በኋላም የሚፈጠረው የትኛውም ትውልድ እንደ ትውልድም እንደ ሀገር ባለቤትም በሀገሪቷ ውስጥ ላሉ ጉዳዮች ሰላማዊ ትግልን አማራጭ እንዲያደርግም እያስተማሩ፣ እያነቁ፣ እያስገነዘቡ የሚገኙ እጅግ በጣም ዘመናዊ የሚባሉ የፖለቲካ ሰው መሆኖትን ሁላችንም እናውቃለን። ይህ እንግዲህ በሀገራችን እጅግ በጣም ልሰርጽ የሚገባ ጉዳይ ብለን ነው የምናስበው። በዚህ ዙሪያ እኛም በተከታታይ የምንሰራቸው በርካታ ስራዎች ይኖራሉ። ሀገሪቷ እንግዲህ ከምስረታው ጀምሮ በጦርነት ዜጎችን በመሰዋት በእልቂት የመጣች ሀገር መሆኗን ሁላችንም እናውቃለን። ይሄ እንዲቀር ግን እንደ ዜጋም ሁላችንም እንመኛለን። ስለዚህ እርስዎ የጀመሩት የፖለቲካ እንቅስቃሴ ከተፎካካሪነት ባለፈ ለሀገሪቷ ሰላም፣ ለሀገሪቷ እድገት፣ ለሀገሪቷ ቀጣይነት እጅግ በጣም አስፈላጊ ነው። ስለዚህ በዚህ ዙሪያ ከእርስዎ ጋር በቀጣይነት በቅርበት ለመስራት ያለንን ዝግጁነት ለመግለጽ እንወዳለን። ዛሬ እንግዲህ ውይይት የምናደርግባቸው ርዕሰ ጉዳዮቻችን ወቅታዊ ሀገራዊ ሁኔታዎችን ይመለከታሉ። ከዚያም ሰፋ ብሎ እርስዎ እንግዲህ ለውይይት ያበቁት በኢትዮጵያ ታሪክ በእርግጥ አዲስ የሚባል ነው። እንደዚህ አይነት ውይይት፣ ንግግር፣ ሰፋ ያለ ዲስከርስ ሲደረግ አላየንም። በእርስዎ አሁን የተጀመረ ይመስለኛል። ስለዚህ በዚህ ሰነድም ዙሪያ በአጠቃላይ ባሉት በውስጡ በያዘውም ግለሰቦች በሰጡት ሀሳብ ማስተያየትም ዙሪያ ሰፋ ያለ ውይይት፣ ምክክር እናደርጋለን። ከዚያ በተጨማሪ በአጠቃላይ እንደ ደቡብ እርስዎም እንደገለጹት ደቡብ አካባቢ በርካታ የሰው ቁጥር ይዞ በርካታ ሀብት ይዞ በሀገሪቷ ፖለቲካ የነቃ ተሳትፎ የማይደረግበት አካባቢ ነው።
ይህ አካባቢ ከዚህ በኋላ በሀገሪቷ ፖለቲካ ውስጥ መሳተፍ የሚችለው በምን አይነት መልኩ ነው? እንዴት መንቀሳቀስ አለበት? እንዴትስ መንቃት አለበት? የሚለውም በእርሶ ዙሪያ የሚያካፍሉት ልምድም እንዳለ ተስፋ እናደርጋለን። ስለዚህ በዚህም ዙሪያ ሰፋ ያሉ ነገሮችን እናነሳለን። በአጠቃላይ ዝግጅታችን ትኩረት የሚያደርገው በእነዚህ ጉዳዮች ነው እና ለሚቀጥሉት 2-3 ሰዓትም ምናልባት ከሰፋ 3 ሰዓት ሊሆን ይችላል፣ እስከዛ እንኳን አንጓዝም፣ ውይይት የምናደርገው በእነዚህ ጉዳዮች ነው። ስለዚህ ከወዲሁ ተመልካቾቻችን ጥያቄ ካላችሁ በፌስቡክ ገጻችንም ሼር ስናደርግ ነበር፣ ስናሳውቅ ነበር። አሁንም ያላችሁን ጥያቄ በውስጥ መስመር ካደረሳችሁ እዚህ ስክሪን ላይ እያዋልን አቶ ልደቱ አያሌው ምላሽ እንዲሰጡበት ማብራሪያ እንዲሰጡበት እናደርጋለን። ስለዚህ ሀሳብ አስተያየት በማስቀመጥ መሳተፍ ትችላላችሁ። በዚህ አጋጣሚ ቻናላችንም ሳብስክራይብ፣ ላይክ፣ ሼር አድርጉ። ለዚህ ሁሉ ከወዲሁ እናመሰግናለን። ያዕቆብ እንግዲህ ከኛ ጋር ቆይታ ያደርጋል። እሱም በራሱ የሚያነሳቸው ጥያቄዎችም አሉ፣ የሚያነሳቸው ጉዳዮችም አሉ። አሁን ወደ ያዕቆብ ልመልስና እሱም ከተመልካቾቻችን ጋር ከተገናኘ ሰላምታ ከተለዋወጠ በኋላ በቀጥታ ወደ ዝግጅታችን እንገባለን። እሺ ታጁ፣ አመሰግናለሁ። እኔም የሀገራችንን ታዋቂ ፖለቲከኛ አቶ ልደቱን ለማግኘት በመቻለ በጣም ደስ ብሎኛል። እጅግ ትልቅ ደስታ ነው የተሰማኝ። እንግዲህ ሚዲያሽን አክብሮ በአድማጭ ተመልካቾቻችን ስም እዚህ ስለተገኙ በጣም ትልቅ ምስጋና ለእርሱ መግለጽ እወዳለሁ። የተከበራችሁ አድማጭ ተመልካቾቻችን ከእኛ ጋር ቆይታ ስታደርጉ ከአቶ ልደቱ ቁም ነገር እንደዚሁም ወሳኝ የሆኑ መረጃዎችን ስለምታገኙ ተሳትፎ እንድታደርጉ በዚሁ አጋጣሚ ጥሪ ማድረግ ፈልጋለሁ። ታጅ ወደ አንተ መልሻለሁ። እሺ፣ አመሰግናለሁ አቶ ልደቱ። አሁን በቀጥታ ወደ እርስዎ ነው የምንመለሰው። ስንመለስ እንግዲህ በሰነዱም ከመነጋገራችን በፊት ስለ ሀገሪቷ ወቅታዊ ሁኔታም ከማንሳታችን በፊት ስለ ሰፊው ደቡቡም አስተያየት ከመሰንዘሩ ወይም ከመስጠቱም በፊት እንደ ቀዳሚ ጉዳይ ማንሳት የምንፈልገው ነገር የሀገሪቷን የኢትዮጵያን የፖለቲካ ስሪት እና መሰረቱን እንዴት ያሉ መነሻውን ከዚህ እናድርግ። ወይ ሰፊ ጥያቄ ነው፣ እንዲህ በአጭሩ የሚመለስ አይመስለኝም። ግን ዞሮ ዞሮ ኢትዮጵያ በዓለም ውስጥ አሉ ከሚባሉ ጥንታዊ ሀገሮች ውስጥ አንዷ ናት። በተለያየ የታሪክ ውጣ ውረድ ውስጥ አልፋለች እና አንድ ጊዜ ስትሰፋ፣ አንድ ጊዜ ሀያል ስትሆን፣ ሌላ ጊዜ ደግሞ ስትጠብ ወይም ደግሞ ደካማ ስትሆን የመጣች ሀገር ነች እና በጣም ተለዋዋጭ በሆነ የታሪክ ሂደት ውስጥ ያለፈች ሀገር ነች። እንደ ማንኛውም ሀገር በርካታ ግጭቶች፣ ጦርነቶች፣ የጭቆና ታሪኮች፣ የተዛቡ ግንኙነቶች ያለፉባት ሀገር ነች። በዛው መጠን ደግሞ በጎ የታሪክ ደግሞ ክስተቶችም የነበሩባት ነች። የብዙ አዲስ ነገር ጀማሪ ነች። ከሃይማኖትም ከፖለቲካዊ ስርዓትም አንጻር ካየን በጣም ጥንታዊ የምትባል ቀድማ የብዙ ስልጣኔ ተቀባይ ወይም ጀማሪ የሆነች ሀገር ነች እና ብዙ ነገርም አስተዋጽኦ ያደረገች ሀገር ነች እና ሁለቱም ገጽታ ያላት ናት ማለት ይቻላል። ታሪኳ በጎም ገጽታ አለው፣ ደግሞም ተገቢ ያልሆነ ገጽታም አለው እና ያ የአገረ መንግስት ግንባታ ሂደት በአንድ በኩል አስተሳስሮናል። በተለያዩ የታሪክ መስተጋብሮች የኢትዮጵያ ሕዝብ በጦርነት፣ በስደት፣ በመስፋፋት፣ በንግድ፣ በተለያዩ መስተጋብሮች እርስ በርስ እየተጋባ ግንኙነት እየፈጠረ በርካታ አንድነቶችን የመሰረተበት ሁኔታ አለ። በሌላ በኩል ደግሞ በውስጥ ቀላል የማይባሉ ልዩነቶች አሁንም እንዳሉ የቀጠሉበት ሁኔታ አለ እና እነዚህን የጋራ መስተጋብሮች በአግባቡ ጠብቆ ማስቀጠል ያስፈልጋል። በውስጣችን ያሉትን ደግሞ ልዩነቶች በአግባቡ አክብሮ እና ጠብቆ ማስቀጠል ያስፈልጋል እና የሀገሪቱ የግንባታ ሂደት ዞሮ ዞሮ ሄዶ አሁን ላይ አንድ አይነት ጥፋት ላይ አድርሶናል። ሀገራችን ውስጥ ሁለት መሰረታዊ የፖለቲካ ቅራኔዎች አሉ። በተለይ ጎላ ባለ ሁኔታ የሚታዩት የአገራዊ ብሔርተኛ እና የብሔር ብሔርተኝነት ወይም የንዑስ ብሔር ብሔርተኝነትን የምለው በዛ ደረጃ መሰረታዊ ልዩነቶች ይታያሉ፣ ቅራኔዎች ይታያሉ። እንግዲህ ፊታችን ላይ ያለው ቻሌንጅ እነዚህን ቅራኔዎች
በአግባቡ አስታርቆ አቻችሎ የጋራ አሸናፊ ሆኖ የመቀጠልና ያለመቀጠል ላይ ነው እና በጣም የፖለቲካ ቀውስ ውስጥ ነው አሁን ያለ ነው እና ከዚህ ቀውስ ለመውጣት ከመቼውም ጊዜ በላይ መነጋገር፣ መወያየት፣ መደራደር፣ ሰጥቶ መቀበል፣ መቻቻል፣ መደማመጥ የሚያስፈልግበት ጊዜ ነው የሚል እምነት አለኝ። ምክንያቱም በኃይል በአሸናፊነት በጦርነት የሚመጣ መፍትሄ እንደሌለ ታሪካዊ ሂደታችን በደንብ ያሳያል። ስለዚህ አንዳችን አሸናፊ ሌላችን ተሸናፊ ሳይሆን ሁላችንም የጋራ አሸናፊ የምንሆንበት ሂደት መፍጠር አለብን። ያን ካላደረግን የፊታችን ላይ እየተበቀን ያለው ጣፈንታ ያው እየተጨራረሱ ወይም እየተገዳደሉ የመፈራረስ ጉዳይ እንደሆነ በግልጽ እየታየ ነው። ያ አደገኛ ሁኔታ መቀልበስ አለበት ብለን ካመን እሱን የመለወጡ ፋንታ ደግሞ በእጃችን ያለ ነው እና እዚህ ላይ ያለን ይመስለኛል በጥቅሉ። ከልብ አመሰግናለሁ። እኔ እንደውም ሰፋ አድርጎ እንዲያነሱ ነበር የፈለግኩት፣ ምክንያቱም እርስዎ አሁንም እንደገለጹት ለውይይት ባቀረቡት ሰነድም ላይ በርካታ እንዳነሷቸው ነገሮችም አሁን ላለንበት ወይንም አሁን ለመጣንበት መንገድ አስተዋጽኦ ያበረከቱ ነገሮችም አሉ። መታረም መስተካከል የሚገቡ የጋራ የሆነ መግባባትም የሚያስፈልጋቸው ነገሮች አሉ። ነገር ግን ስርዓቶች ሲቀየሩ፣ መንግስታት ሲቀየሩ የራሳቸውን ትርክት እየገነቡ እነዛን ማረም ማስታረቅና የጋራ የሆነ መግባባት መፍጠር ሲገባቸው በየዘመናቱ በየጊዜያቱ የራሳቸውን ትርክት ብቻ እየፈጠሩ የህዝቡን የጋራ መግባባት ባል ነገር ሳይፈጥሩ ሳይገነቡ ያለፉበት ታሪክ አለ። ስለዚህ አሁን ላለንበት ሀገራዊ ምስቅልቅል ምናልባት በእርሶ እምነት የመጣንበት መንገድ በአጠቃላይ ከሀገሪቷ ምስረታ ጀምሮ የራሱ የሆነ አስተዋጽኦ አለ ብለው ያምናሉ? አለው። አዎ፣ ምንም ጥርጥር የለው። ያኮ ነው ሂደቱ ሰምሮ ትክክለኛ አቅጣጫ ውስጥ ገብቶ ቢሆን እኮ ይሄ ሁሉ ምስቅልቅል አይታይም ነበረ። እና ይሄ የሚያሳየው ምንድን ነው? በየጊዜው በየሂደቱ በውስጣችን የተፈጠሩ ችግሮችን በተገቢው ጊዜና ወቅት በተገቢው ሁኔታ ሳንፈታቸው ስለቀረን ነው የበለጠ እየተጠናከሩ እየተወሳሰቡ መጥተው ለዛሬ ያበቁ። ስለዚህ አሁን ኢትዮጵያ ውስጥ አለብን የምንለው ችግር ድንገት አሁን የተፈጠረ አይደለም። ድንገት ጠቅላይ ሚኒስትር አብይ ወደ ስልጣን ስለመጡ የተፈጠረ አይደለም። ከዛም ዘለጋር ግን ኢህአዴግ ስለመጣ የተፈጠረ ችግር አይደለም። የተጨመሩ ችግሮች አሉ። ግን የሁሉም ነገር መጀመሪያ የዛሬ 6 ዓመት ወይም የዛሬ 33 ዓመት ነው ማለት አይደለም። ችግሮች በጊዜው በወቅቱ በአግባቡ ትኩረት አግኝተው ባለመፈታታቸው እየተጠናከሩ እየተወሳሰቡ መጥተው ነው ለዛሬ አስቸጋሪ ሁኔታ የዳረጉን እና ስረ መሰረታቸውን ካየን ዘለግ ያለ ነው ማለት ነው። ግን ያ ማለት ሁሉም ችግር ደግሞ ድሮ የነበረ ብቻ ነው ማለት አይደለም። የነበሩትን ችግሮች በአግባቡ ፈተን አገሪቱን ወደ ተሻለ ሁኔታ ማሸጋገር ሲገባን የበፊቱንም ችግሮች ሳንፈታ አዳዲስ ችግሮችም ደግሞ እየጨመርን ነው የመጣ ነው እና ትልቁ ውድቀታችን እሱ ነው እና ካለፉት የታሪክ ስህተቶቻችን ውድቀቶቻችን ተምረን ከኛ ብቻ አይደለም ከሌሎች ሀገሮች የታሪክ ውድቀት ተምረን ነገሮችን ከጊዜ ወደ ጊዜ እያሻሻልን መሄድ ሲገባን እኛ ግን በችግር ላይ ችግር እየጨመርን ነው የመጣ ነው። ለዛም ነው የህልውና ጥያቄ ቀደም ባሉት ዓመታት ያን ያህል ችግር አልነበረም። ሁልጊዜ የምናነሳው ጥያቄ ለምን አምባገነን ይገዛናል? ለምን እኩልነት ይጠፋል? ለምን ዲሞክራሲ ይጠፋል? ለምን ሰብአዊ መብት ይጣሳል? ለምን ከድህነት መውጣት አልቻለም? ያን በአጠቃላይ የመልካም አስተዳደር ጥያቄ ነበር በዋናነት የምናነሳው። አሁን ግን ሄደን ሄደን እነዚህ እንኳ ጥያቄዎች ቅልጦት የሆኑበትና እንደ ሀገር እና እንደ ህዝብ መቀጠል እንችላለን ወይስ አንችልም የሚል ጥያቄ እንዲነሳ ተገደናል። ይሄ የሚያሳየው ምንድን ነው? ወይ የነበሩትን ችግሮች መፍታት አልቻለም፣ አለመፍታታችን አልበቃ ብሎ አዳዲስ ችግሮችን በየጊዜው እየጨመርን ነው። የነበሩትን ችግሮች የበለጠ እያከረርናቸው፣ እያባባስናቸው፣ እያወሳሰብናቸው ነው የመጣ ነው። ስለዚህ እኔ በዚህ መልኩ ነው የማየው እና ቀደም ያሉት የችግሩ ምንጮች ጋር የተያያዙ ችግሮች ነበሩ ወይ? ምንም ጥርጥር የለው ነበሩ። ግን ደግሞ አዲስ አልተጨመረም ማለት አይደለም። ምናልባት ትውልዱ እየፈራ ነው እንበል፣ ያለፉትን ችግሮች ከማንሳት አኳያ ገዢዎች፣ የስርዓቱ አራማጆች የፈጠሯቸው ስህተቶችን ከመናገር ከማሳወቅ አኳያ ያሉ ክፍተቶች አሉ ብሎ በርካቶች ያነሳሉ። በሌላ ጎኑ ደግሞ እነዚህን ጉዳዮችን በመናገር በማውራት በማሳወቅ ችግሮች ይፈጠራሉ ብሎ የሚሰጉ የሚፈሩም አሉ። ይሁንና ዛሬ ብልጽግና ዘመን ላይ ወይንም አገዛዝ ላይ ሆነን የብልጽግናን እንደ ልብ እያወራን እንዳለነው ሁሉ
ያለፉት እስራቶች ምናልባት እንደ ታሪክ አስቀምጦ አልፏል የተባሉ ነገሮች ለአሁኑ ችግር እንደ መነሻ እንደ መንስኤ ይጠቅማሉ ወይንም አገልግሏል ተብሎ ከታመነ እነዚህን ጉዳዮች መጥቀስ ይቻላል? ምክንያቱም ዛሬ የብልጽግናን አንስተን ስናወራ የነገው ትውልድም እንዲያውቀው ከእንደዚህ አይነት እጅግ በጣም አጥፊ ከሆነ ስርዓት አገዛዝ ራሱን እንዲጠብቅም እንደዚህ አይነት አገዛዝ ሀገሪቷ ውስጥ ዳግም እንዳይመጣም ለማድረግ ከሚደረግ ወይንም ካለ ፍላጎት አኳያ ነው። ስለዚህ ባለፉት ስርዓቶች የተፈጠሩ ስህተቶችን መጥቀስ ይችላሉ? ወል ምን ይታወቃሉ በሚል ነው በዚህ መድረክ እንዳስሳቸው ብንል በጣም ብዙ ናቸው። በእኔ እምነት ባጭሩ የተዛቡ ግንኙነቶች ነበሩ፣ መሰረታዊ ሊባሉ የሚችሉ ችግሮች ነበሩ። እኛ ብቻ ሳንሆን ከሁለተኛው ዓለም ጦርነት በፊት እኮ መላው ዓለም እኮ ማለት ይቻላል ችግር ላይ ነው የነበረው። አሜሪካንን ብንወስድ የጥቁሮች የመምረጥ ወይም የዜግነት እኩልነት የተረጋገጠው እኮ የዛሬ 50-60 ዓመት ነው። ከዛ በፊት የመምረጥ መብት አልነበራቸውም፣ የእኩልነት መብት አልነበረባቸውም። ከዛም ትንሽ ያለፍ ስንል በእንግሊዝም በአጠቃላይ አውሮፓም በአሜሪካም ሴቶች የመምረጥ መብት አልነበራቸውም። ጭራሹንም ደግሞ የምርጫ የፖለቲካ ሂደትም በብዙ ሀገሮች ውስጥ አልነበረም። ራሱ ሁለተኛው ዓለም ጦርነትን ካየን እኮ አይደለም በአንድ ሀገር ውስጥ ጨቋኝና ተጨቋኝ መሆን ውቅያኖስን ተሻግረው አውሮፓውያኖች ኤዥያ፣ ላቲን አሜሪካ፣ አፍሪካ መጥተው በግፍ ህዝቦችን የሚገዙበት ሁኔታ ነው የነበረው። ዛሬ ዲሞክራሲ ጠበቃንን የሚሉት የዛሬ 70 ዓመት እኮ ቅኝ ገዢዎች ነበሩ፣ ከጨቋኝነትም በላይ ማለት ነው። ውቅያኖስ ተሻግረው ህዝቦችን የሚገዙ ነበሩ። እስከ ሁለተኛው ዓለም ጦርነት የአንድ መንግስት ታላቅነትና ክብር ወይም ሀያልነት የሚለካው እኮ በጦርነት ነበር፣ በጉልበተኝነቱ ነው፣ በማስገበር አቅሙ ነው። አይደለም እንግሊዞች በግዛታችን ፀሐይ አትጠልቅም ይላሉ። እና ዋናው መለኪያ ምን ያህል ግዛትህን አስፋፍተሃል፣ ምን ያህል በጉልበት ሌሎችን አስገብረሃል ነበር። ይሄ የቅርብ ጊዜ ታሪካችን ነው ማለት ነው። ስለዚህ እንኳንስ ኢትዮጵያ በጣም ኋላ ቀር የሚባል አህጉር ውስጥ ያለች እና መላው ዓለም እስከ ሁለተኛው ዓለም ጦርነት ድረስ ኢቭን ከዛም በኋላ በብዙ ችግርና ወጣ ወረድ ውስጥ ነው ያለፈው ማለት ነው። እና በሌሎች ዓለሞች የነበሩ ችግሮች ሁሉ ኢትዮጵያ ውስጥ ነበሩ። ነበሩ ብቻ አይደለም፣ ዛሬም አሉ። ልዩ የሚያደርገው ምንድን ነው? ብዙዎቹ ሀገሮች እነዛን ችግሮች ፈተው ወደ አዲስ ምዕራፍ መሸጋገር ሲችሉ፣ እኛ ግን አልቻልንም። እሱ ይመስለኛል። ለምሳሌ ኢትዮጵያ ውስጥ በጣም የተዛቡ ግንኙነቶች ነበሩ። ለምሳሌ ሃይማኖትን ካየን እስከ 1966 ድረስ ተቋማዊ የሆነ የሃይማኖት አድሎ ነበረ። እስልምና መንግስታዊ እውቅና አልነበረውም። ኦርቶዶክስ ግን መንግስታዊ እውቅና ነበረው። ከእውቅናም አልፎ የመንግስት ሲሶ ነበረ። ስለዚህ መዋቅራዊ የሆነ አድሎ በሃይማኖት ደረጃ ነበር ማለት ነው። የጾታን እኩልነት ካየን በጣም ከፍተኛ የሆነ ፊውዳሊስቲክ የሆነ የወንዶች አምባገነንነት የሰፈነበት ሀገር እንደ ኢትዮጵያ። እርግጠኛ ነኝ እኔ በተሟላ ሁኔታ ችግሩ አሁንም አልተፈታም። ከፍተኛ የሆነ የሴቶች ጭቆና አሁንም አለ እና እንደው እስከ አብዮቱ እስከሚባለው ለውጥ ድረስ ሴቶች የእኩልነት መብት አልነበራቸውም። እኩል መሬት የማግኘት መብት አልነበራቸውም። በሀብታም እና በድሃ መካከል ያለውን ካየን ሀብታሞች ሰውን እንደ እንስሳ በየቤታቸው የሚገዙበት ሁኔታ ነው ኢትዮጵያ ውስጥ የነበረው። የሰው ልጅ በባርነት ሁሉ ይሸጥ ይለወጥ የነበረበት ታሪክ አለን፣ የእኛ ታሪክ ብቻም ባይሆን ይሄ አንድ የጭቆና ምዕራፍ ነው። ከመሬት ስሪት አንጻር ካየን በሀገሪቱ ውስጥ በጣም የተዛባ ግንኙነት ነው የነበረው። መሬት በጥቂቶች የተያዘበት፣ አብዛኛዎቹ ግን አገልጋይና ጭሰኛ ሆነው የሚኖሩበት ሁኔታ ነው የነበረው። በሰሜንም በተወሰነ ደረጃ የነበረ ችግር ነው። በተለይ ደግሞ በደቡቡ የሀገራችን ክፍል አብዛኛው ሕዝብ የመሬት ጭሰኛ ሆኖ የኢኮኖሚ እኩል ተጠቃሚ ያልሆነበት ሁኔታ ነው የነበረው። እና እያልኩኝ ልቀጥል እችላለሁ ማለት ነው ብዙ ነገር። ስለዚህ በብዙ ነገሮች ሊገለጽ የሚችል ችግር ነው የነበረው፣ የተዛባ ግንኙነት ነው የነበረው። አንዳንዶቹ በሂደት የተወሰነ መልስ አግኝተዋል ማለት ይቻላል። አንዳንዶቹ ግን እስካሁንም መልስ አላገኙም። እና ኢትዮጵያ ውስጥ ችግር አልነበረም፣ ታሪካችን ሁሉ ለስላሳ ነበር፣ ምቹ ነበር፣ እና በኢትዮጵያ ጭቆና አልነበረም፣ የተዛባ ግንኙነት አልነበረም ብሎ መካድ የትም የሚያደርስ አይመስለኝም። ከታሪካችንም ጋር አብሮ የሚሄድ አይደለም፣ ፋክትም አይደለም ማለት ነው። ስለዚህ እኔ እሱ ግን ዋናው ነጥብ ምንድን ነው? ስለ ታሪክ ሁልጊዜ እየተከራከርን
መከተል አለብን ወይ ነው ጥያቄው ታሪክን በነበረበት ሁኔታ ሪኮግናይዝ ማድረግ ያስፈልጋል ከዛ በኋላ በታሪክ ሂደት ውስጥ የነበሩትን ነገሮች የበለጠ አጉልቶ ለትውልዱ የማቅረቡን ጉዳይ ለታሪክ ምሁራን መተው ነው ያለብን በፖለቲካ መድረኩ ግን ሁልጊዜ ስለ ታሪክ እየተወያየን እየተከራከርን እየተነታረክን መከተል አለብን ይላል ምክንያቱም አንዳንድ ጊዜ በታሪክ እንኳንስ ፖለቲከኞች የታሪክ ባለሙያዎችና ምሁራንም አይስማሙ አንድን የታሪክ ሂደት ሁለት የታሪክ ምሁራን በአንድ አይነት አመለካከት ሊያዩ ይችላሉ የተለያየ አመለካከት ሊኖራቸው ይችላል እና ወጥ በሆነ ሁኔታ ያስማማ ታሪክ ላይኖርን ይችላል እኔ እሱ ግን ችግር ነው ብዬ አላምንም ከዛ ታሪክ መቀሰም የሚገባውን በጎ ነገር ቀስመን በስተት በጥፋት የምናየውን ታሪክ ላለመድገም ወስነን የዛሬውና የወደፊቱ ላይ ማተኮሩ ነው የበለጠ የሚበልጠው የታሪኩን ሁኔታ የበለጠ ለታሪክ ምሁራን መተው ነው ያለብን እና ታጁራ የኢትዮጵያ ታሪክ በጣም ረጅም ጊዜ የነበረ ነው አይደል እንደው አንዳንዱ 150 ዓመት ሊለው ይችላል አንዳንዱ 1000 2000 ሊለው ይችላል አንዳንዱ 3000 እና ከዛ በላይ ሊለው ይችላል እንደ አታያያችን ነው በዛም ራሱ ስምምነት የለም ግን እንደው ዝቅተኛው የ150 ዓመቱን ታሪክ እንኳን ብትወስደው ኢትዮጵያ በጣም አሮጊት ሀገር ነች አብዛኛው የዓለም ሀገር የተፈጠረው ከሁለተኛው ዓለም ጦርነት በኋላ ነው አሁን ያለውን መልክና ቅርጽ የያዘው ኢትዮጵያ በጣም አሮጌ ሀገር ነች ሰልጥነዋል ከሚባሉት ሀገሮች ሁሉ የቅርቡ ጊዜ ታሪካችን እንኳን ከአጼ ምኒልክ በኋላ ያለው ታሪካችን እንኳን በጣም ረጅም የሚባል ነው አሮጌ የሚባል ነው ስለዚህ በዛ የታሪክ ሂደት ስለተፈጸሙ ነገሮች ስለተካሄዱ ሁነቶች ሁሉ አንድ አይነት አመለካከት ይኖረናል ብሎ መጠበቅ ያለበት አይመስለኝም እሱ በጣም አስቸጋሪ ነገር ነው እንኳን እኛ የታሪክ ምሁራንም አይኖራቸው ስለዚህ እንኳንስ በረጅሙ ታሪክና የትራንትና እኮ የደርግና የኢሃፓ የመይሶን ታሪክ እኮ እስካሁን መስማማት አልቻልንም አይደል? እስካሁን እኮ ክርክር አለ። ይሄ ሁሉ መጽሐፍ ይጻፋል ስለ ደርግ ስለ ኢሃፓ ስለ መይሶን በፍጹም ግን መስማማት አልቻልንም። የቅርብ ጊዜ ታሪክ ነውስ። ሌላውን ተውትና እንደው እኔ የነበርኩበትን የቅንጅትን ታሪክ የ97ን ውሰዱ አይደል? እስካሁን ድረስ እኮ እንከራከራለን አልተማመንም። እና ራሱ ኢህአዴግ እንዴት ፈረሰ ለምን ፈረሰ በሚለው እኮ እንከራከራለን እኮ። እና ሪሊ እንኳን የሩቁን ጊዜ ተነጋግረን ልንተማመንና የቅርቡን እንደው ኦልሞስት የዛሬ ሊባል የሚችለው የትናንትናው እኛ ራሳችን በህይወት የታዘብነው ነገር እንኳን ለመተማመን አቅቶናል እና ሪሊ ፖለቲካችን ይሄን ነገር መረዳት አለበት ነው ለፖለቲካችን ስምረት ይጣቀማል ታሪክን በነበረበት ሁኔታ በአግባቡ መረዳት የነበሩ ስህተቶችን ማመን ስህተቶችን ብቻ አይደለም በጎ ነገሮችን በጎ ግንኙነቶችን መስተጋብሮችን ነው ማመን ያስፈልጋል ልክ ኢትዮጵያውያን በታሪክ እንደተፈጠረ እዛው ላይ እንዳለን አድርጎ ምንም የታሪክ መስተጋብር የለንም ብሎ የሚለው ትርክት ትክክል አይደለም ኢትዮጵያውያን በጣም በቃ ውህድነት ወይም አንድነት ብቻ ነው ያለን በመካከላችን ብሶት ችግር ጠባሳ የለም ብሎ ማለትም ስህተት ስለዚህ ይሄን ሚዛናዊ በሆነ መልኩ አንደርስታንድ አድርጎ የበለጠ ግን ህልውናችንን የሚወስነው የዛሬውና የወደፊቱ ነገር ስለሆነ ወደዛ ማተኮር ነው የሚሻለው እና ሪሊ በታሪክ ረገድ በፖለቲካ መድረኩ ሁልጊዜ አንስተን የምንጨቃጨቅበት ሁኔታ ትንሽ ሚዛኑን የጠበቀ አይመስለኝም እና እኔ በዚህ መልኩ ነው ባየው በጣም አመሰግናለሁ ይሄን ለመቋጨት የመጨረሻ የማደርገው አንድ ሀገር ነው ያለን እንደ ሀገር ሀገሪቱ የተመሰረተችበት መንገድ እርሱም እንደገለጹት በርካቶችም እንደነገሩት ችግሮች ሊኖሩ ይችላሉ የጋራ የሆነ ታሪክ ያልነበረን ሰዎችም ዜጎችም ሊኖር እንችላለን የተጻፉ የሚባሉ የጋራ ታሪክ የሚባሉትም የጋራ መግባባት የሌላቸው ያንዱን ታሪክ ሌላው ይጻፈበት ሁኔታ እንዳለን በርካቶች ያነሳሉ። ይሄ ሁሉ እንዳለ ሆኖ አንዳንዶች በቅርብ እንኳን ከ2010 ዓመተ ምህረት ጀምሮ በሚጽፏቸው የታሪክ መጻፍ ወይንም ራሳቸው የታሪክ መጻፍ ብሎ በሚጠቅሷቸው ኢትዮጵያን የመሰረተን ኢትዮጵያን የገነባን እዚህ ያደረሰን የኢትዮጵያ ጌቶች እኛንን የሚሉ አሉ። ለመጥቀስ ያህል አለቃ ተክለ ኢየሱስ ዋቅጅራ ባሉ ግለሰብ የጻፉት አንድ ታሪክ መጻፍ አለ። የታሪክ መጻፍ ብሏል በግጥሳቸው የኢትዮጵያ ጌቶች ብለው ለአንድ ማህበረሰብ ተቋረጠ መሰለኝ ታጁራ።
ያዕቆብ ይሰማል? ቡም እንዳሉ እናውቃለን። ይህን እንዴት ነው ማስታረቅ የሚቻለው? የኢትዮጵያ ጌታ ማን ነው? ለኢትዮጵያ ደግሞ የእንጀራ ልጅ የሆነው ማን ነው? ይህን እንዴት ማስታረቅ ይቻላል? እርስዎም እንዳሉት የወደፊቱን ማሰብ ለወቱ መስራት አስፈላጊ ነው። ሁላችንም እንገነዘባለን፣ እናውቋለን። ታጁራ ነገር ግን ሀገራችን ከመጣችበት ታሪካዊ ጉዞ አንጻር ይቅርታ፣ እሺ፣ መጽሐፍቶች አሉ። በተለያየ ጊዜ የሚጻፉ መጽሐፍቶች አሉ። የቅርቡን ከ2010 ዓመተ ምህረት የተጻፈውን አንድ መጽሐፍ አይቼ እጅግ በጣም ገርሞኛል። አለቃ ተክለ ኢየሱስ ዋቅጅራ የሚባሉት የታሪክ መጽሐፍ ብለው በጻፉት መጽሐፍ አንድ ማህበረሰብ እዚያውን መጥራቱ አያስፈልግም፣ ያ ማህበረሰብ ጻፍልኝም አላለውም። ስጽፍ ይህ ማህበረሰብ የኢትዮጵያ ጌታ ነው፣ ገዢ ነው፣ መሰረት ነው። ኢትዮጵያ የሚባልን ሀገር የመሰረተው ይህ ማህበረሰብ ነው ብሎ ለዚያ ማህበረሰቡ የማይፈልገውን ባለቤትነት ጌትነት ሰጥቷል። ከዚያ በተቃራኒ ያሉት ደግሞ ኢትዮጵያ አያገባንም፣ ስለ ኢትዮጵያ መውራት መናገርም አይጠበቅብንም፣ ኢትዮጵያ በኃይል በጉልበት የተመሰረተች እኛን ባሪያ ያደረገች ሀገር ነች የሚል ትርክት በዛ ጋም ይራመዳል። ሁለቱን እንዴት ነው ማስታረቅ የሚቻለው? አይ እንደው ድጋሚ ጠየቀኝ፣ ቅድም እኮ ስል የነበረው እሱም ነው። ሁለቱ ማስታረቅ የሚያስፈልግ አይመስለኝም። ሁለቱም የነበሩ አመለካከቶች እንደሆኑ መቀበል ነው አንዱ የሚያስፈልገው፣ አሁንም ያሉ ናቸው። ግን አሁን ለምሳሌ መጽሐፍ ነው የጠቀስከው። አንድ መጽሐፍ የሚጻፈው በአንድ ግለሰብ ነው። በአንድ ግለሰብ የተጻፈ መጽሐፍ የህብረተሰብ አመለካከት ነው ማለት አይደለም። እና በሌላም ወገን ለምሳሌ ኢትዮጵያውያን ምንም ግንኙነት የለንም ብለው ወይም ደግሞ ግንኙነቱን የቅኝ ተገዥ እና የቅኝ ገዥ አድርገው ለማቅረብ የሚፈልጉ ኃይሎች አሉ። ምንም የጋራ ግንኙነት እንደሌለን፣ የጋራ መስተጋብር እንደሌለን፣ ቅድም እንዳልኩት ደግሞ ወይም አሁን እንዳልከው ኢትዮጵያ አንድ ኃይል የፈጠራት ነች፣ ጌታ አላት ብሎ የሌላውን ሚና ለማሳነስ የሚሞክሩ አሉ። ይሄም ስህተት ነው እና የምናስታርቀው ነገር ሳይሆን እውነታውን መቀበል ነው ያለብን። ነገር ግን እንደዚህ አይነት ሰዎች እንደዚህ ጫፍ የረገጠ አመለካከት የሚያራምዱ ሰዎች ዛሬም አሉ፣ እውነቱን ለመናገር ነገም ይኖራሉ። እና እነሱ አይደሉም ገዢ መሆን ያለባቸው። እና አብዛኛው የፖለቲካ ሂደታችን የሚያበላሸው በታሪክ ስም ሰዎች የየራሳቸውን የፖለቲካ አመለካከት ለመጫን ሙከራ ስለሚያደርጉ ነው። እሱ ጥቅም የለውም። ለዛ ነው ቅድም ለታሪክ ምሁራን ተው ያልኩት። ታሪክ ራሱ ሳይንስ ነው። ሳይንሳዊ የሆነ የማጥኛ መንገድ አለው። ባለሙያዎች ያጥኑት። ፖለቲከኞች ግን ታሪክን እየወሰድን ለራሳችን የፖለቲካ አስተሳሰብ የበላይነት መጠቀሚያ ማድረጋችን የትም አያደርሰንም። ይሄን ማወቅ አለብን። እና እኔ ይሄን እንትን ማለት ነው ኢትዮጵያ ቅድም የቋጨ ነው መስሎኝ ነበረ። የሁሉም ነጸብራቅ ነች። በጎ ነገርም አላት፣ መጥፎ ነገርም አላት። ቅድም ዘርዝሬዋለሁ። በጭቆና ደረጃ ብዙ የጭቆና ታሪክ ያለባት ሀገር ነች። በዛው መጠን ደግሞ የብዙ በጎ ታሪኮች ሀገር ነች። ቀላል አይደለም። ከነጭ ወራሪዎች ቅኝ ገዢዎች ጋር ታግላ ነፃነቷን የጠበቀች ሀገር ነው። ይሄ በዓለም ልዩ የሆነ ታሪክ ነው። ብቸኛ የሆነ ታሪክ ነው። ቀላል አይደለም። ሌሎች በቅኝ ግዛት በነበሩበት ሰዓት ኢትዮጵያ ለሌሎች አጋር ሆና ኮሪያ፣ ኮንጎ ዘምታ ለነፃነት ትብብሯን ታየች ነች። ለአፍሪካ የነፃነት እንቅስቃሴዎች ብዙ እርዳታ ገዛ ስታደርግ የነበረች ነች። በታሪክ ካየን ከአክሱማይት ዘመን ጀምሮ ኢትዮጵያ ብዙ ስልጣኔ ለዓለም ስታበረክት የነበረች ነች። እና ብዙ በጎ ነገሮችም አሏት። ብዙ ደግሞ ሊስተካከሉ የሚገባቸው መጥፎ የታሪክ ገጽታዎችም አሏት። ይሄን ከተቀበል እዛ ውስጥ ያለው ዝርዝር እኔ ችግራችን አይመስለኝም። የምንስማማበት ነገር ይኖራል፣ የማንስማማበት ነገር ይኖራል። ያም የማንስማማበት ነገር ምናልባት እድሜ ልካችንን ብንከራከር ላንስማማበት እንችላለን። ግን እሱ ምክንያት ሆኖ ፖለቲካችንን ሊያበላሽ ይገባል ብዬ አላምንም። እሱን ለታሪክ ባለሙያዎችን ተወውና እኛ ስለ ዛሬውና ስለ ወደፊቱ እንቀጥል። እኔ በቂ ነው ብዬ የምለው ሁለት የታሪክ ገጽታ ኢትዮጵያ እንደነበራት አምኖ መቀበል ነው። ግፍ የሚባል ጭቆና የሚባል የተዛባ ግንኙነት የሚባል ኢትዮጵያ ውስጥ ነበር፣ በሌላው ዓለም እንደነበረው ሁሉ። ኢትዮጵያ በተለየ ሁኔታ የተለየ ገነት አልነበረችም። በጎ የሚባሉ ደግሞ ታሪኮች አሉ፣ የህብረተሰብ መስተጋብሮች አሉ። እነሱን ደግሞ ይዞ መቀጠሉ ይጠቅማል። እንዳውም ብዙ አገሮች የሀገር ግንባታ ሂደታቸውን የሰመረ ለማድረግ የሚያደርጉት ምንድን ነው? በጎ ታሪካቸውን እንዳውም ሆን ብለውም መርጠው
ለትውልድ የሚያስተምሩበት ለትውልድ የሚያቀርቡበት ሂደት የተለመደ ነገር ነው። ይሄ ከድክመታቸው ይልቅ ጥንካሬያቸውን አጉልተው አውጥተው ትውልዱን ያስተምራሉ። ያ ለምንድን ነው ይሄ የሚሆነው? የአገር ግንባታውን ሂደት የበለጠ ጠንካራ የሰመረ ለማድረግ ነው። ስለዚህ የነበሩት ደግሞ ችግሮች መካድ የለባቸው። ሙዚየም ውስጥ ስንገባ፣ ላይብረሪ ውስጥ ስንገባ የኢትዮጵያን ትክክለኛ ገጽታ የሚያሳዩ የታሪክ መዛግብትን ማየት አለብን። አንድ ጎን ብቻ የሚያሳዩ ሳይሆኑ ሙሉ ገጽታችንን የሚያሳዩ ማየቱ ይጠቅማል። ምንም የሚጎዳው ነገር የለም፣ የሚያሳፍርም ነገር የለም። ይሄን ብዬ ነው የምለው። እና ኢትዮጵያ ውስጥ ጨቋኞች ነበሩ? አዎ ነበሩ። እነዛ ጨቋኞች ደግሞ በሁሉም የሀገሪቱ ክፍል የነበሩ ናቸው። ተጨቋኞች ነበሩ? አዎ ነበሩ። እነዛ ተጨቋኞች ደግሞ በሁሉም የሀገሪቱ ክፍል የነበሩ ናቸው። እንዳውም በቁጥር ደረጃ እናያቸው ከተባለ ምናልባት ጨቋኞቹ ከሁለትና ከሶስት በመቶ ላይበልጡ ይችላሉ። አብዛኛው የኢትዮጵያ ሕዝብ 97-98% ተጨቋኝ ነው የነበረው። ምክንያቱም አድገዋል ወይም ደግሞ የፊውዳል የእድገት ደረጃ ላይ ደርሰዋል የሚባሉ ሰዎችን ካየናቸው በጣም የምንት ናቸው። እንደውም በኢትዮጵያ ተጨባጭ ሁኔታ ራሱ ፊውዳሊዝም ነበር ወይስ አልነበርም የሚልም ክርክር የሚያስነሳ ጥያቄ አለ። በመደብ ደረጃ ሰፊ የሚባል የፊውዳል ሌየር ነበር ወይ ብለን ካል በጣም ጠባብ ነው የነበረው። አብዛኛው ህዝብ ቅድም እንዳልኩት 97-98% የነተበ ድህነት ነው ያለው። ኢቨን ሀብታም ወይም ፊውዳል በሚባሉትና ድሃ በሚባሉት መካከል ያለው ልዩነት ሀብታሞቹ በቅሎ ይኖራቸዋል፣ ጠበንጃ ይኖራቸዋል፣ ጥንድ በሬዎች ይኖራቸዋል። ይሄ ነው። ድሃዎቹ ይሄ አይኖራቸው እና ሌላ ዓለም እንደሚታየው አይደለም። እና ኢትዮጵያ ውስጥ ራሱ ሁሉም ተጨቋኝ ነው ነበር። ለዛም ነው አሁን ከጠረፍ ጠረፍ ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ብታይ አብዛኛው የኢትዮጵያ ህዝብ አንዱ ከሌላው የተሻለ አይደለም። በከፍተኛ በነተበ ድህነት ውስጥ ነው የሚኖረው እና እዛ ከብረዋል የምንላቸው በጭቆና ተጠቃሚ ናቸው የምንላቸው ሰዎች በጣም ይምንት ናቸው የነበሩት። እነሱም እኮ ደርግ መጥቶ እኮ የነበራቸውን ሀብት ንብረት ሁሉ ልቅምቅም አድርጎ ወርሶታል። እኩል ድሃ አድርጎናል ደርግ መጥቶ አይደለ? ከዛ በኋላ እንደውም 500,000 ብር ነበረ የሚፈቀደው ካፒታል። ካፒታሊስት የሚባልም እንትን አልነበረም ኢትዮጵያ ውስጥ። ከዛ በኋላ ኢህአዴግ መጥቶ ነው ትንሽ ኢኮኖሚው መንቀሳቀስ እና ሚሊዮነሮችን ባለሀብቶችን ማየት የጀመር ነው። ያን ደግሞ ካየን ሚሊዮነሮች ከሁሉም ብሔሮች አሉ እንደየትጋታቸው እንደተፈጠረላቸው እድል። አብዛኛው ህዝብ ግን አሁን ኢትዮጵያ ውስጥ አሁንም ቢሆን 80-90% በነተበ ድህነት የሚኖር ህዝብ ነው፣ ተጨቋኝ ነው። እና ይሄን ሪያሊቲ መቀበል ነው እና ሚዛን የለሽ የሆነ ኢትዮጵያ አንድ ገጽታ ብቻ እንዳላት አድርጎ ማቅረብ የትም አይደርስም። ስለዚህ አንዱ የተሳሳተ ችግር ትርክት ምንድን ነው? የነበሩትን ስርዓቶች ከአንድ ህዝብ ጋር ማያያዝ ተገቢ አይደለም። ሁሉም ህዝብ ኢትዮጵያ ውስጥ ተጨቋኝ ነው የነበረው። በጨቋኞች ውስጥ ደግሞ ለሄራቸው ጠባብ ቢሆን አነሰም አደገም የብዙ ብሔር አባላት ይሳተፉ ነበረ። ስለዚህ የቀድሞዎቹን ስርዓቶች የአንድ ብሔር እንደሆኑ አድርጎ መተረክም ትክክል አይደለም። የ28ቱን ዓመት የኢህአዴግ ስርዓትም የአንድ ብሔር እንደሆነ አድርጎ መተረክ ትክክል አይደለም። አሁንም ደግሞ የስድስት ዓመቱን የዶክተር አብይ አገዛዝ የአንድ ብሔር ስርዓት እንደሆነ አድርጎ መተረክ ትክክል አይደለም። ይሄን በሚዛን ማየት አለብን። ከዚህ እስከወጣን ድረስ ታሪክ እንቅፋት መሆን የለበትም። እንደውም ሁልጊዜ በየፖለቲካ መድረኩ እንወያይበትና የምንከራከርበት ጉዳይ መሆን የለበት። እርግጠኛ ነኝ በዓለም ላይ እንደ ኢትዮጵያውያኖች በታሪክ የሚከራከር ሌላ የፖለቲካ ኃይል ያለ አይመስለኝም፣ አይነሳም። በአግባቡ የነበረውን እውነታ እንዳለ ተቀብለው ሙዚየማቸው ቤተመዘክራቸው ሲኬድ የተሟላ ታሪካቸው ይታያል። ፖለቲከኞች ግን በታሪክ ጉዳይ አይጨቃጨቁም። ብዙ አልፎ አልፎ አንዳንድ ሀገሮች ላይ ነው የምናየው። በኢትዮጵያ መጠን አሁን በታሪክ ክርክር የሚካሄድበት ሁኔታ የለም እና ሪሊ ይህን ነገር መሻገር አለብን። የምንሻገረው የነበረውን ሁኔታ በተገቢው መንገድ ተቀብለን በማለፍ ነው። ያ ደግሞ ምንም የሚያመጣው ችግር የለም። ኢትዮጵያ ውስጥ ጭቆና ስለመኖሩ ማመን ማንን ይጎዳል? አንደኛ የጨቁኑ የነበሩ ሰዎች ዛሬ የሉም በሕይወት። ተጨቋኞቹም አልፈዋል። ማንም በተለየ ሁኔታ ተጠያቂ የሚሆንበት ሁኔታ የለም። ግን ያን እውነታ ሪኮግናይዝ ማድረግ ምን ይጎዳናል? ምንም ችግር የለው። እንደውም አንዳንድ መንግስታት እኮ ከ100-200 ዓመት በፊት ስለደረሰ ግፍ በደል እውቅና ከመስጠትም አልፈው ይቅርታ ይጠይቃሉ። ይሄን በተለያዩ ሀገሮች ሲካሄዱ እናያለን። በአውስትራሊያ፣ በካናዳ
በተለይ ይሄ ሴትለር የሆኑ ኮሎኒያሊስቶች በነበሩበት አካባቢ አዳዲስ መንግስታት ሁሉ መጥተው በችግር ውስጥ ያልነበሩ ትውልዶች ማለት ነው እውቅና ሲሰጡት ይቅርታ ሲጠይቁበት ሁሉ እናያለን። ችግር የለውም። ማንንም አሁን በህግ ተጠያቂ ሊያደርግ የሚችል ችግር አይደለም። ያ እና እኔ በዚህ መልኩ ብናየውና ወደ ዕለቱ ውይይታችን ብንገባ ይሻላል። አሁን ዛሬም የእኛንም ውይይት ይኸው የታሪክ ጉዳይ ወሰደው ብዙውን ጊዜ። እሺ፣ አቶ ልደቱ ያው በስፋት እንትን ብሏል። ዛሬ የሚመሰረተው ትላንት ላይ ስለሆነ ነው እንግዲህ ሳይነካ ስለማይቀር ነው። እንደ መነሻ ጥሩ ነገር አንስተዋል። ይሄን ነገር ለመቋጨት እንደሆነ አንድ ነገር አሁን ከአነሱት ሀሳብ አንጻር ማለት ነው አንድ ጥያቄ አለኝ። አሁንም ወደ እንትኑ ከመግባታችን በፊት ውይይታችን በኢትዮጵያ ታሪክ ተጨቋኝ ነበረ ጨቋኝም ነበረ የሚለው ላይ ስምምነት እንዳለ እርሶም ገልጸዋል። ግን አንድ ማህበረሰብ እንደ ጨቋኝ መታየት የለበትም፣ አንድ ማህበረሰብ አልጨቆነም የሚለው ሌላውን አልጨቆነም የሚለው ትርክት እርሶም አሁን አንስተዋል። ይህ እንዳለ ሆኖ ግን አሁን እስፔሻሊ በደቡብ አካባቢ በሰፊው ደቡብ ማህበረሰቦች አካባቢ እንደ ጨቋኝ የሚያዩት ማህበረሰብ አለ። ድሮ ማለት ነው በድሮ ስርዓት እስፔሻሊ በአጼዎቹ በአጼ ምኒልክ በአጼ ኃይለሥላሴ ዘመን የተከሰቱ ታሪኮች አሉ ባይጻፉም እና እንደ ጨቋኝ የሚያዩት ህብረተሰብ ክፍል አለ። ስምም አላቸው በየብሔረሰቡ ማለት ነው። ያን የሚጠሩበት እያንዳንዱ ብሔረሰብ የራሱ ስም አለው ያን የሚጠሩበት። ስለዚህ በእርግጥ እርስዎ እንዳሉት ጭቆናው ይሄ አንድ ብሔረሰብ ተደራጅቶ ሌላውን አልጨቆንም፣ ይሄ ተጨባጭ ሀቅ ነው። አንዱ ተደራጅቶ ሌላውን አልገዛም አልጨቆንም። ግን ያ ብሔረሰብ ደግሞ አሁን በተለይ እኛን ሀገር የመሰረት ነው የሚል ይህን ስም የመውሰድ ሌሎች ቢሰጧቸውም ያን ግብር ለእነሱ ቢሰጡ እነሱ ደግሞ መልሶ መውሰድ እኛንን ይህን ሀገር የመሰረት ነው እኛንን ይህን ያደረግ ነው ብሎ የዛ ትርክት አካል መሆን ማለት ነው። የጨቋን ምን እንዴት ያዩታል? እሱ ለምን ይወስዳሉ? ያ ብሔረሰብ ለምሳሌ በአማራ ነው በአብዛኛው ጊዜ እንደዛ የሚነሳ ነው። ለምን እንትን ያደርጋል? ወይ እኔ ወረቀቴ ላይ የጻፍኩትን ነገር አይተዋል። እንደውም ማህበረሰብም አይደለም ያልኩት፣ በኢትዮጵያ ታሪክ አንድ ብሔር ተለይቶ ጨቋኝ የሆነበት ሌላው ብሔር ተለይቶ ተጨቋኝ የሆነበት የታሪክ ሂደት አልነበረም ነው የሚለው። አሁን ክርክሩ መሆን ያለበት የለም፣ በኢትዮጵያ ታሪክ አንድ ብሔር ተለይቶ ጨቋኝ ነበር የሚል ካለ እሱ ተነስቶ መከራከር እንችላለን። ኦኬ፣ ማህበረሰብ ሲባል በብሔር የማይወከል ሊሆን ይችላል፣ በመደብ የሚወከል ሊሆን ይችላል። እሱ ችግር የለብኝም። ግን አንድ ብሔር በተለየ ሁኔታ ጨቋኝ ነበር፣ ሌላው ደግሞ ተጨቋኝ ነበር የሚለው ትርክት ግን የተሳሳተ ነው ነው እሱ ላይ ያላችሁን እምነት ክሊር ካረጋችሁልኝ ወደ ውይይቱም ወደ ክርክሩ ልንገባ እንችላለን። እናንተ አንድ ብሔር ጨቋኝ ነበረ ብላችሁ ታምናላችሁ? በሰፊው ደቡብ አካባቢ ለመግለጽ እንደሞከርኩት ድሮ በአማራ ማለት ከአማራ አካባቢ የመጡ ገዢዎች ህዝብ ተጨቁነዋል የሚል እይታ ነው ያለው፣ በስፋት ነው ያለው። ይሄ አማራው ማን ነው የሚለው ነገር ክሊር አይደለም። ከማንም የመጣው አማራ ነኝ ብሎ የመጣው ነው ወይስ በእውነት ከአማራ አሁን ካለው የአማራ ብሔረሰብ የመጣ የሚለው ራሱ መረጃ የሚያሳየው ሌላ ነገር ነው። መሬት ላይ ያለው ግን በስም ደረጃ አማራ ነው ጨቆነ የሚለው በስፋት ነው የተያዘው። በጣም ጥልቅ ነው እና ሰፊ ነው ይሄ አመለካከት ማለት ነው። የአማራው ህዝብ ደግሞ ልህቁ እስፔሻሊ አንዳንድ ልህቅ እኛንን ያሰለጠናችሁ ልብስ መልበስ ያስተማርናችሁ እርሻ ማረስ ያስተማርናችሁ የሚባሉ ነገሮች አሉ። ስልጣኔ ጭራሽ ያስተማርናችሁ እኛንን ኢትዮጵያን የመሰረት እኛንን የሚለው ማለት ነው። ስለዚህ ራሳቸውም አስተዋጽኦ አላቸው ለማለት ፈልጌ ነው። እና እንዴት ያዩታሉ? እሱን አስተዋጽኦ ያላቸው የተዛባ ትርክት በማስተላለፍ ነው። ቅድም እንዳልከው ያን ስርዓት የእኛ ነው የሚል ክሌም በማቅረብ የተሳሳተ ትርክት እያቀረቡ ነው እነዚህ ሰዎች። እኔ እነሱ የአማራ ህዝብን ይወክላሉ ብዬ አላምንም። የአማራ ህዝብ እንደዛ ብሎም አያምንም። እነዚህ ሰዎች እንደዚህ እንዲሉም አልወከላቸውም። ስለዚህ ራሳቸው የሚፈልጉት የፖለቲካ ግብ አለ፣ ለዛ ይጠቅመናል ብለው በተሳሳተ መንገድ እንደዚህ አይነት ትርክት የሚያቀርቡ አሉ። ይሄ ስህተት ነው። እኛ መነጋገር ያለብን በትክክል አሁን ስፔሲፊክሊ አንስተዋል። ለምሳሌ በደቡብ የሀገራችን ክፍል አልክ፣
በደቡብ ወክ ያገራችን ክፍል ጭቆና ነበር ምንም ተረጥረ የለው በተለይ ከመሬት ስሪቱ ጋር ተያይዞ ባጼ ምኒልክ ጊዜ ከነበረው መስፋፋት ጋር ተያይዞ ብዙ በደሎች ነበሩ ግን ያ የአንድ ብሔር በደል ነው ወይ አንድ ብሔር ነው ወይ ያን ያደረገው የሚለውን ነው መነጋገር ያለብን ነው አይደለም ሴንተሩ ያኔ ሸዋ ነው የነበረው በነገራችን ላይ በዛን ጊዜ የነበሩ የሸዋ ሰዎች እኛ ሸዌንን ብለው ያምናሉ እንጂ አማራንን ብለው አልነበረም የሚያምኑት። አማርኛ ተናጋሪ ስለሆኑ ነው ውጫዊው አካል አማራ የሚላቸው እንጂ እኛ አማራንን ብለው ያውቁ። የሸዋ ሰዎችንን ብለው ነው የሚያውቁት እንጂ ጎጃሜውን፣ ጎንደሬውን፣ ወሎዬውን የሚወክሉበት ምንም ምክንያት የለም። እንደዛ አይደለም። ጎጃሜው፣ ጎንደሬው፣ ወሎዬው በዛ ጊዜ ዳር አገር ነው የነበረው። እንደ ዳር አገር ነው የሚቆጠረው። ሴንተሩ የነበረው ሸዋ ላይ ነው። ዛሻው አለ ደግሞ እንደው ስፔሲፊክሊ በድፍረት በነጋገር ካለብን ማለት ነው ወደ ደቡብ የተደረገውን መስፋፋት ካየን የመስፋፋቱ ዘመቻ ላይ ተሳታፊ የነበረው አንድ ቋንቋ ተናጋሪ ብቻ አይደለም አማርኛ ተናጋሪዎች ነበሩ አዎ ነበሩ የጉራግኛ ተናጋሪዎች ነበሩ በደንብ ነበሩ የኦሮሞ ኦሮምኛ ተናጋሪዎች ነበሩ በደንብ ነበሩ በዛ ሂደት ውስጥ ጉራጌዎች በስፋት ተሳትፈዋል ኦሮሞዎች በስፋት ተሳትፈዋል ሸዋ ውስጥ የነበሩ አማርኛ ተናጋሪዎች በስፋት ተሳትፈዋል እንዳውም በወታደራዊ ኃይሉ ቅስቀሳ ካየን በአመራር ደረጃ ሳይቀር ትልቅ ሚና የነበራቸው የሸዋ ኦሮሞዎች ናቸው ይኖ ጉራጌዎች ራሱ በጦር አመራር ደረጃ በጣም ትልቅ ሚና ነበራቸው ምሳሌ ማለቴ ነው እነዚህ ሶስቱ ብቻ ናቸው ብያልኩ አይደለም ሴንተሩ አካባቢ የነበረው ኃይሉ ሁሉ በሴንተሩ ዙሪያ የተሰባሰበው ኃይሉ ሁሉ የዛ ፕሮጀክት ፈጻሚ ነው የነበረው ታዲያ ለምንድን ነው ይሄን ወስደን ለአንድ ህዝብ የምንሰጠው ነው ጥያቄ ይኖ ስተት ነው ሁልጊዜ ለምሳሌ ሴንተሩ ጎንደር በነበረበት ሰዓት የጎንደር አካባቢ ህብረተሰብ የሴንተሩን ፕሮጀክት ያስፈጽማል ሴንተሩ መቀሌ በነበረበት ወይም ባጼ ዮሐንስ ጊዜ ባጼ ዮሐንስ ወይም በመቀሌ ዙሪያ የነበረው ህብረተሰብ የሴንተሩን ፕሮጀክት ያስፈጽማል ባጼ ምኒልክ ጊዜም ደግሞ ሸዋን ሴንተር አድርጎ የነበረው የፖለቲካ ኃይል ያን ፕሮጀክት አስፈጽማል በዛ ውስጥ ግን አንድ ህዝብ አይደለም የነበረው ወይም ለአንድ ህዝብ ወኪልነትም የቆም አይደለም ርቀን ሳንሄድ እዚህ ሸዋ ውስጥ ያሉ አማርኛ ተናጋሪዎች ወይም አባሁን አባባን አማራዎች እኮ በነተበድህነት ውስጥ ነው የሚገኙት በጭቆና ውስጥ እኮ ነው የነበሩት አይደለም እንዴ ስንት ደግሞ የኦሮሞ ጀነራሎች ነበሩ የኦሮሞ ባላባቶች ነበሩ የጉራጌ ባላባቶች ነበሩ እሱን ደግሞ ማየት አለብንና ይሄን ወስዶ የአንድ ህዝብ ጉዳይ ብቻ ማድረግ በጣም በጣም የተሳሳተ ትርክት ነው ያስተት ነው ከጊዜ ወደ ጊዜ እየቀጠለ መጥቶ አሁን ለብዙ ችግር ያደረገ አንድ ህዝብ በተለየ ሁኔታ ጨቋይ ተደርጎ የተሳሳተ ትርክት በመቀረቡ በርካታ ያማራ ህዝቦች በተለያዩ አካባቢዎች ትልቅ በደል ደርሶባቸዋል ትልቅ መፈናቀል ደርሶባቸዋል አርሶ አደሮች የዛ ጭቆና አካል ያልሆኑ ተጨቋኞች ሆኑ ራሳቸው በነተበድህነት ውስጥ የሚገኙ አርሶ አደሮች እንደ ህዝብ የጨቋኝ ብሔር አባል ተደርገው በመታየታቸው ተፈናቅለዋል ተገለዋል እስካሁን ድረስ ብዙ አበሳ እየደረሰባቸው ነው አይደል እንዴ ይሄን ርቀን ሳንሄድ የ27 አመቱ ስርዓት በተሳሳተ መንገድ የህወሓት ብቻ አይደለም የትግራይ ህዝብ ስርዓት ተደርጎ በመታየቱ የትግራይ ህዝብ እኮ ከፍተኛ ዋጋ ከፈለ ያለ አበሳው ተበደለው የትግራይ ህዝብ በነተበድህነት ውስጥ የሚኖር ነው ከሌላው የአማራ አርሶ አደር የኦሮሞ አርሶ አደር የተለየ ኑሮ አይደለም የትግራይ ህዝብ የሚኖር ግን ያን ስርዓት ከህውሃትም አልፎ የትግራይ ስርዓት አድርገው ያመኑ ኃይሎች የተዛባ ትርክት አቅርበው ቅስቀሳ አካሂደው በትግራይ ህዝብ ላይ እንደዛ አይነት በደል እንዲፈጸም ምክንያት ሆነ። እዛም ላይ አልቆመ። አሁንም የዶክተር አብይን አገዛዝ የኦሮሞ አገዛዝ ተደርጎ እየተሰበከ ነው። ምን ማለት ነው? ልክ እንደ አማራ ህዝብ ልክ እንደ ኦሮሞ ህዝብ ማን ነው እንደ ትግራይ ህዝብ የኦሮሞ ህዝብ ደግሞ ሌላ የመከራ እዳ ደግሞ እየተጠበቀው ነው ማለት ነው። ايه كزي حزوريت كالوطان يتم لندرساچ. ስለዚህ አገዛዞች ነበሩ አዎ ነበሩ ጥርጥር የለው you know እነዛ አገዛዞች ግን ማንንም ቢሄር ወኪል አይደሉም አንድን ህዝብ የሚወክሉ አይደሉም ለተለየ ህዝብም ደግሞ ጥቅም ብለው የሰሩ አይደሉም ለራሳቸው የስልጣን የበላይነት የሰሩ ናቸው በነዛ አገዛዞች ደግሞ ባንጻራዊነት ይብዛም ይነስም የተለያየ ብሄር ብሄረሰብ ተወካዮች ነበሩበት ህዝብ ወክሏቸው ግን አይደለም እናኔ በዚህ መልኩ ማየት ነው ያለብንና የኔ ወረቀት የሚለው እንደዛ ነው ጭቆና አልነበረም አይደለም የሚለው ቅድም ጠቅሼዋለሁ በጣም በርካታ የተዛቡ ግንኙነቶች ነበሩ ጭቆናዎች ነበሩ ቅድም እንዳልኩት የሰው ልጆች እኮ
ባሪያ ሆነው ይሽጡበት የነበረ አገር ነው። ግን ባንድ በኩል ደግሞ ማወቅ ያለብን ባርነትም ከመሬት ስሪት ጋር የተያያዘ ጭቆና፣ ከመስፋፋትም ጋር የተያያዘ ጭቆና፣ ከፊውዳሊዝም ጋር የተያያዘ ጭቆና በእኛ አገር ብቻ የተነገረና የተፈጸመ ደግሞ አይደለም። በመላው ዓለም የነበረ ነገር ከኛ በላይ አውሮፓውያኖች አድርገውታል። ሰውን እንስሳ አድርገው ገዝተዋል። የሮማን ኤምፓየር ወቅት የሰው ልጅ እንደ እንስሳ እየተገዳደለ ትሪት የሚያሳይበት ነው የነበረ። አሁን በሁለተኛው ዓለም ጦርነት በእናንተና በእኔ አባቶች ዘመን ማለት ነው አውሮፓውያኖች አፍሪካ ድረስ መጥተው የሰው ልጅ ይገዙ ነበር፣ ሀብታችንን ኤክስፕሎይት ያደርጉ ነበር። እና አንደኛ ያ የኛ ታሪክ ብቻ ተደርጎ መታየት የለበትም። የማንኛውም ዓለም ህዝብ ያለፈበት ታሪክ ነው። እኛ ላይ አሁን ልዩ የሚያደርገው ምንድን ነው? ሌሎቹ ይህን ችግር ፈተው ወደ አዲስ ምዕራፍ ሲሸጋገሩ፣ እኛ ግን እንደገና የበለጠ ችግር እየፈጠርን ቀጠል። ዛሬም የኢትዮጵያ ህዝብ በጭቆና ውስጥ ነው ያለው። አብዛኛው የኢትዮጵያ ህዝብ በጭቆና ውስጥ በጨቋኝነት ዛሬ ሊፈረጁ የሚችሉት 1-2% የሚሆኑ አይመስለኝም። ከስርዓቱ ጋር ተጣብቀው በስልጣን በኢኮኖሚ ተጠቃሚ የሆኑት 1-2% አይሆኑ። ታዲያ የትኛውን ህዝብ ይወክላሉ እነዚህ? ማንንም ሊወክሉ አይችሉም። ስለዚህ የበፊቱም የአሁኑም ይሄ ትርክት መስተካከል አለበት፣ መቀጠል የለበትም። ጥቂት አገዛዞች በፈጸሙት ወንጀልና ስህተት ህዝብ ዋጋ መክፈል የለበትም። ኢትዮጵያውያን ከዛ ካልወጣን የትም ልንደርስ አንችልም። ሁሉም ደግሞ የየራሱ ባላባት ነበር። ሁሉም እስከታች ወረዳ ድረስ ቀበሌ ድረስ ብትሄድ እያንዳንዱ ማህበረሰብ የየራሱ ገዥ አለው፣ የየራሱ ባላባት አለው፣ የየራሱ ተጨቋኝ አለው። ሰሜንም ብትሄድ፣ ደቡብም ብትሄድ፣ ምስራቅም ብትሄድ ይሄ ያለ ነገር ነው፣ የነበረ ነገር ነው። ዋናው ነገር ከዚህ እንዴት አድርገን በወሳኝ መልኩ እንውጣ፣ ይሄ የታሪክ ሂደት እንዳይደገም እንዳይቀጥል እንዴት እናድርገው የሚለው ነው። እና እኔ የማየው እንደዛ ነው። ደቡብ ውስጥ የነበረው መስፋፋት ነበር ወይ? አዎ መስፋፋት ነበረ። ምክንያቱም የወቅቱ የጥንካሬ የመንግስትነት መለኪያ መስፋፋት ነው የነበረው። መስፋፋት በኢትዮጵያ የተጀመረ አይደለም። መስፋፋት ሲካሄድ አብሮ የተከሰተ በደል ተፈጽሟል ወይ? አዎ ተፈጽሟል። ጭቆና ነበር ወይ? አዎ ነበር። ይሄ ግን አሁን ባለችው ኢትዮጵያ መቀጠል አለበት ወይ? የለበትም። ምክንያቱም ትክክለኛ ያልሆነ ነገር ነው። ይሄን ነው ማለት ያለብን እንጂ ሪሊ አሁንም ስታክ አድርገን በታሪክ ጉዳይ ላይ ስንነታረክ ብንውል የትም ብንደርስ አልመሰለኝም። እናመሰግናለን። በጣም ጥሩ ማብራሪያ የሚያስማማ ነው። በእኔ በኩል ያለውን ነባራዊ ሁኔታ ነው በእውነት የምናውቀው ታሪክ ነው። በሀገራችን የተመሰረተችበት አግባብ ላይ ወደ ደቡብ በነበረው መስፋፋት የኦሮሞ ጦር ጀነራሎች እነ ቤት አውራሪ ሀብተ ጊዮርጊስ ድነግዴ፣ በዛ በጅማ በኩል ብትሄድ ደግሞ ጅማ አባ ጅፋር ለምሳሌ ወደ ደቡብ ኦሞ አካባቢ የተደረጉ መስፋፋቶችን ከራስ ወልደ ጊዮርጊስ ጋር እሱ እንደመራ የደቡብ በዚህ በአዋሳ አርገ በይርጋለም ግዲዮ በወረና አካባቢ ስትመጣ እነ ኮንሶ እስከ ደቡብ ኦሞ ያለውን ደግሞ ይዘው የነበረው ፊታውራሪ ሀብተ ጊዮርጊስ የነበረው እንትን ነው። እና በወቅቱ የደረሱ እንትኖች እውነት ነው። ግን እርስዎ አሁን እንዳስቀመጡት ከአንድ ብሔር አይደሉም ተውጣጡት፣ ሁሉም ብሔረሰብ ነው። ግን በአንድ ስም ነው፣ አንድ ቋንቋ ይናገራሉ፣ በአንድ ብሔር ደግሞ ራሳቸውን ይሰይማሉ። እና ያ ነው ከዛ ጋር የተዛባ ያመጣው ስህተት ያመጣው የትርክ ስህተት ያመጣው። እና ይሄ መገንዘብ ያለብን ብዬ አስባለሁ። ሌላው ደግሞ ያ ኃይል ሌላው ኃይል ደግሞ ተነስቶ በስህተት ክሌም ማድረጉ ያንን በደል ክሌም ማድረጉ አሁን ላለው ኮንስኩዌንስ የራሱን ድርሻ መውሰዱም የማይካድ ሀቅ ሆኖ ይሄዳል ማለት ነው። እና ዘግቶ ማለት ነው እርስዎ እንዳሉት እኔ ጥሩ እንትን ይመስለኛል። ሌላ ምናልባት ወደ እንትን ባመጣ ወደ አሁኑ ውይይታችን ባመጣ በጽሁፍ ውስጥ በተደጋጋሚ እርስዎ በሚጽፏቸው ሰነዶች ውስጥ አሁን በቅርቡም በጻፉት ውስጥ ለምሳሌ ብሔርተኝነትን ሲከፋፍሉ የትግራይ ብሔርተኞች፣ የኦሮሚያ ብሔርተኞች እንደዚሁም ኢትዮጵያዊ ብሔርተኞች በሚል አከፋፍለዋል። እና እዛ ውስጥ እኛ ስንፈልግ በእርሶ የብሔርተኝነት ስዕል ውስጥ ማለት ነው ካርታ የኢትዮጵያ ፖለቲካ ውስጥ የደቡቡ ስዕል አይታየኝም። የሰፊው ደቡብ ህዝቦች የስዳማው፣ የወላይታው፣ የማንኛውም የሌላው ፕላስ ከዛም የሶማሌውም አላየንም፣ የጋምቤላንም አላየንም። እና በሱ ላይ ለምንድን ነው እንትን ያላሉት? ማብራሪያ ሊሰጡን ይችላሉ?
እሺ ግን ቀደም ያልከው ላይ ያቆብ አንድ ቋንቋ በመናገር ብለሃል እንደዛ አይደለም በሚኒሊክ ቤተ መንግስት ውስጥ የነበረው ሰራዊት ሁሉ አንድ ቋንቋ ይናገራል ማለት አይደለም አማርኛም ይናገራል የራሱንም ቋንቋ ይናገራል ኦሮምኛም ጉራግኛም ይናገሩ ነበር ለዚህም ነው አሁን ባጼ ኃይለ ሥላሴ ጊዜ የነበሩ ሚኒስትሮች አማርኛም ይናገራሉ ኦሮምኛም ይናገራሉ ወይም ጉራግኛ ይናገራሉ ወይም ትግርኛ ይናገራሉ you know የራሳቸውን ቋንቋ አጥፍተው አማርኛን እንዲወርሱ አልተደረጉም ወይም እናንተ ለማዕከሉ ለመንግስት እየሰራችሁ ነውና ቋንቋችሁን አጥፉ አልተባሉ የሸዋ ኦሮሞ አሁንም ኦሮምኛ ነው የሚናገሩት አይደል ለሴንተሩ ቅርብ ናቸው አማርኛም ይናገራሉ ለሴንተሩ ካላቸው ቅርበት አንፃር ግን ኦሮምኛም ይናገራሉ ያን ቋንቋቸውን አረሱትም ወይም አልተውትም እና አንድ ቋንቋ ተናጋሪም አልነበረም ሁለተኛ ቋንቋ የማንም አይደለም ባለቤት የለውም ቋንቋ የሁላችንም ነው አማርኛን እኮ የመንግስት ቋንቋ በማድረግ ረገድ መጀመሪያ አገዎች ናቸው የተጠቀሙበት የወታደር ቋንቋ ያደረጉት የመንግስት ቋንቋ ያደረጉት ቀጥሎ በቅርብ ጊዜ የታሪክ ሂደት ካየን አጼ ዮሐንስ እኮ ናቸው አጼ ዮሐንስ የትግራይ ተወላጅ ናቸው ግን የመንግስት እና ይሄ ቋንቋ የቤተ መንግስት ቋንቋ የመንግስታት ቋንቋ ሆነ እንጂ የአንድ ህዝብ የተለየ ንብረት አይደለም you know አሁን አማራ የምንለው ክልል አንድ ወጥ የሆነ ማንነትም የነበረው አይደለም ራሱን ጎንደሬ ወሎዬ ጎጃሜ ሸዌ ብሎ የሚያይ ነው በጌምድሬ ላስቴ ብሎ የሚያይ ነው you know አማራ ነህ ወይ ስትለው አዎ ሊል ይችላል ግን ምን ይያለ ነው ክርስቲያን ነኝ ይያለ ነው እንደዛ ነው እንጂ የብሔር ስያሜ አልነበረም ኢህአዴግ እስከሚመጣ ድረስ የፖለቲካ ስነ ልቦናው አማራ የሚባል የፖለቲካ ስነ ልቦና ኢትዮጵያ ውስጥ አልነበረም ራሱን በአማራነት የሚቆጥር የፖለቲካ ኤሊት አልነበረም አማራነት ክርስትና ነው የነበረው ለዛ ነው የነበረው አሁን አማራ ክልል ሄደ አንድ ሙስሊም አንድ ክርስቲያን አንድ ኦርቶዶክስ አንደኛው አማራ ነው ሊል ይችላል አንደኛው አማራ አይደለም ሊል ይችላል ግን እዛው አብረው የተወለዱ አብረው ያደጉ ናቸው ስሚያው እየነገሩ ያለው ስለ ሃይማኖታቸው ስለ ብሔራቸው አይደለም እና እነዚህ ነገሮች ሁሉ ማየት ያስፈልጋልና የቋንቋውን ራሱ የአንድ ህዝብ ንብረትና ሀብት ማድረግ ትክክል አይደለም ቋንቋ ገንዘብ ከፍለህ የምትገዛው ነገር አይደለም በቃ ከተወለድክ በኋላ የምትማረው ነገር ነው ስለዚህ እኔና እናንተ አሜሪካን ሀገር ቢሆን ተወልደን ያደግነው ቋንቋችን እንግሊዘኛ ይሆን ነበር ጃፓን ተወልደን ቢሆን ዘራችን የትም ሆኖ አሁን ያለነን ዘር ይዘን ጃፓን ቢሆን የተወለድነው ጃፓንኛ እንናገር ነበር ማንንም በቋንቋ ይሄ ቋንቋ የኔ ነው ብሎ የፓተንት ራይት ሊወስድ አይችልም የቋንቋ የማንም ያለም ህዝብ ነው እና የተማረው ሁሉ ይናገራል ኦውን ያደርጋል እና ለምን በተለየ ሁኔታ ቋንቋው ላንድ ህዝብ እንደሚሰጥም አይገባኝም እሱን ማየት ያለው ሁለተኛ ቅድም ያወራነው አሁን ራንክ ኤንድ ፋይሉ ላይ ገብተን ወታደሮቹ መኳንንቶቹ ጀነራሎቹ ከተለያየ የተውጣጡ ነበር ይያልን ነው አይደል ኢቭን እስቲ አጼ ምኒልክ አፉን ሞልቶ የዚህ ዘር ናቸው ማለት የሚችል አለ አይደለም ቢያንስ ከሁለት ከሶስት አሁን ባለው የኢትዮጵያ ተጨባጭ ሁኔታ ሁለት ሶስት ከሚባሉ ብሔሮች የተወለዱ ናቸው አጼ ኃይለ ሥላሴ እንደው ከአምስት የተወለዱ ናቸው የቅርቡን ኮሎኔል መንግስቱን ካየን ቢያንስ ከሁለት የተወለዱ ናቸው እና በዛ ደረጃ መስተጋብሩ አንድን ሰው አንድ ቋንቋ ስለተናገረ የከለ ብሔር አባል ነው ማለት አይደለም ቋንቋ አብሮን የሚፈጠር ነገር አይደለም ከተወለድን በኋላ ምንማረው ነገር ነው የአማራ ቤተሰቦች ኖረውት ሲዳማ ያደተወልዶ ያደገ ሲዳምኛ አቀላጥፎ ይናገራል እና ቋንቋ በሱ መልኩ ካላየ ነው ሰዎችን የፖለቲካ መሪዎችን በሚናገሩት ቋንቋ ሌብል አድርገን እነዚህ ከከለ የተፈጠሩ ናቸው እንዲህ ናቸው ካል አሁንም ስተት ነው ምን ደግሞ ዶክተር አብይ መርጠው አለኝ ኦሮሞ ነኝ ብለው አይደለ ስንተኛቸው ነው ኦሮሞ ብለን ማስላት እንችላለን አስከደም ለምንድን ነው አሁን አንድ ነጭ አሁን ከታጁራ ከልደቱ ከያቆብ ምን ልዩነት ታያለ ተብሎ የትኛው ብሔረሰብ አባል ናቸው ተብሎ ቢጠየቅ መልስ መስጠት ይችላል አይሰጥም ምናልባት የሚናገረው ኢስት አፍሪካ ሰዎች እንደሆኑ ላውቅ ይችላል ነው የሚለው እንጂ በመልካችን አይቶ የብሔር ማንነታችን ሊለይ አይችልም ለምን ይሄ ነው የተዋሃደ ማንነትም ስላለን ነው የጠይም የሆነው አሁን መልካችን የተቀራረበው ያለ ምክንያት አይደለም በመካከላችን ያለ መስተጋብር ስላለ ነው አንድ ቋንቋ ምንናገረው አሁን
በአንድ ሀገር ሁልጊዜም ሁልጊዜኛ ሀገር የተጀመረ አይደለም። አንድ ቋንቋ የሀገር መግባቢያ የመሆኑ እውነታ ኢትዮጵያ ውስጥ ብቻ የተጀመረ አይደለም። በሌላው ዓለም ሁሉ ያለ ነው። አንዱ ቋንቋ በታሪክ ሂደት እያደገ እየሰፋ ይሄዳል። ሌሎች ቋንቋዎች ደግሞ እየጠበቡ እያነሱ እየጠፉ ይሄዳሉ እስከ ቅርብ ጊዜ ድረስ። አሁን እንደዛ አይነት ቋንቋዎች እንዳይጠፉ ጥበቃ መደረግ አለበት፣ መስማማት አለበት፣ መጥፋት የለባቸው። በቀድሞ ግን በታሪክ ሂደት ይጠፋሉ። ይሄ የኢትዮጵያ ተጨባጭ ሁኔታ ብቻ አይደለም፣ የዓለም ተጨባጭ ሁኔታ ነው። እና ይሄንም መረዳት ተገቢ ይመስለኛል። ሶሪ በመሃል ላይ ሳትኩት ጥያቄህን ያቆምን ነበር ያልከኝ። አይ መልሳል እኮ ነጥቡን እንትን አላልክም። ምናልባት እዛው ላይ አስከትዬ እንደውም ጠይቀው ማለት ነው። በባለፈው ለምሳሌ ትግራይ ላይ በተደረገው ጦርነትም ከዛ ጋር አንዳንድ ነገሮች እናነሳለን። አሁን አያሽ ማለዛ እና ህወሓት ነች ወያኔ ነች ደቡብን አካባቢ እንደዚህ ብሔርተኝነት ያስተማረችው ዘረኝነት ያስተማረችው እንጂ የምል ትርክት አለ። አንድ በኩል ይሄ በደንብ በስፋት ይሰማል። በሰላሳ ዓመታት የሰራ ስራ ነው ተብሎ ነው የሚወሰደው። አሁን ቅድም እርሶ ወደ ኋላ መስደው እንግዲህ ችግሮች ከዛ በፊትም ነበሩ የምል እይታ አጋርተዋል። ግን በስፋት ደግሞ የምደመጠው በወያኔ ዘመን የተጀመረ ነው ብሔርተኝነት የመጣው ችግሩን እሷ ነች ያነቃችው አይነት ስሜት ያለው መልእክት ያለው ሰፊውን ደቡብ ያነቃችው ወያኔ ነች የሚል መልእክት ያለው። ባለፈው ትግራይ ላይ ጦርነት ሲካሄድ አንድ የሆነ ማህበራዊ ሚዲያ ላይ የተለቀቀ መልእክት አለ። ምንድን ነው የምለው? የሰሜኑ ይለቅ እንጂ ሌላው እዳው ገብስ ነው የሚል መልእክት ያለው። ያ ማለት ወደ ደቡብ አካባቢ ሌላው ችግር የለውም ማለት ነው፣ በቀላሉ ልመታ የሚችል ልስተካከል የሚችል አይነት መልእክት ያለው ነው። እና እነኚህ አይነት ስነ ልቦና ከጀርባቸው እንዲህ አይነት ስነ ልቦና ያላቸው አመለካከቶች በስፋት ይታያሉ። ስለዚህ አሁን እርስዎ ይሄን እንዴት ያያሉ? ይሄ አስተዋጽኦ አልነበረውም ወይ ለጦርነቱ ራሱ ሰሜን ላይ ለተደረገው ጦርነት ራሱ? አዎ እንግዲህ ይኸው ያዕቆብ፣ እኔ ኃላፊነት መውሰድ ያለብኝ እኔ ለምናገረውና እኔ ለምይዘው አቋም ነው። ማንም ጽንፈኛ ወጥቶ ለተናገረው ነገር እኔ ግድ መልስ መስጠት ያለብኝ አይመስለኝም፣ ወይም አስተያየት መስጠት ያለብኝ አይመስለኝም። እኔ ለተናገርኩት ግን ኃላፊነት መውሰድ አለብኝ፣ መጠየቅ አለብኝ፣ ማብራራት አለብኝ። ለምንድን ነው ይሄን የምልህ? በቃ እንደዚህ አይነቶች ሰዎች የሚናገሩትን ነገር እየለቀምን መልስ እንስጥ ካል አታካች ነው፣ የሚያልቅም አይደለም፣ በጣም ሰፊ ነው ማለት ነው። እና እኔ የሚቀርቡ ጥያቄዎች እኔን የሚመለከቱ ቢሆኑ ጥሩ ነው። እኔ በተሳሳተ መንገድ ተናግረሃል ብዬ ተብዬ የምታመነው ነገር ካለ የተናገርኩትም ነገር ካለ እዛ ላይ የመጠየቅና መልስ የመስጠት የማብራራት ግዴታ አለብኝ። ሌሎቹ ስለተናገሩት ነገር ግን እኔ ግድ አስተያየት መስጠት ያለብኝ አይመስለኝም፣ የትምም አያደርስም። እና ሁለተኛ እንደዚህ አይነት ሰዎች የሚናገሩትን ነገር የአንድ ህብረተሰብ አስተያየት ማድረግን የግድ መውሰድ የለብንም። እንደዚህ አይነት ጽንፈኞች የትም ዘመን ይኖራሉ፣ በፊትም ነበሩ፣ አሁንም አሉ፣ ወደፊትም ይኖራሉ። ያቆም እንኳንስ አሁን የሀሳብ የበላይነት ቦታ ባላገኘበት ተነጋግሮ መተማመን በሌለበት የጥላቻ ንግግር አገሩን እያቀጣጠለ ባለበት ሁኔታ እና ዲሞክራሲ በሰፈነባቸው እንኳ ሀገሮች እንደዚህ አይነት አውትላየርስ አሉ። ከህብረተሰቡ ከሜንስትሪም አስተሳሰብ ወጣ ያለ ጽንፈኛ የሆነ አመለካከት የሚያራምዱ ሰዎች አሉ። አሁን አሜሪካ አሉ፣ አውሮፓ አሉ። እና መቼም ቢሆን ሊጠፉ አይችሉም። እነሱን ግን የዋና ፖለቲካችን መገለጫ እያደረግን እንወያይባቸው ካል የትም መድረስ አንችልም። እኔ ወደፊትም በፕሮግራማችሁ እንደ ህብረተሰብ የተያያዘ አመለካከት ካለ እሱ ላይ ማተኮር ነው። ምናልባትም ደግሞ የፖለቲካ መሪ ሆኖ ትልቅ ኃላፊነት ያለው ሰው የተናገረው ነገር ከሆነ ብዙ ተከታዮች ስለሚኖሩት አባሎች ስለሚኖሩት መነሳት ያለበት ይመስለኛል እንጂ ማንም አክቲቪስት አሁን ቤቱ ቁጭ ብሎ በላፕቶፕ ወይም በስማርትፎን ያስተላለፈውን የጥላቻ ንግግር ሁሉ እንደ ቁም ነገር ቆጥረን እንነጋገርበት ካልን ሌላ ተጨባጭ ስራ ማንሰራ አስቸጋሪ ነው የሚሆንብን። እሱን ማየት ነው። ግን እግር መንገድህን እንደው ተነስቷልና አንድ ጊዜ አንስተዋልና እሱ ላይ አስተያየት ስትካልከኝ፣ አንደኛ እኔ እንደዛ ብዬ አላቅም፣ ሌሎች አልፎ አልፎ ሲሉ ሰማለሁ። እኔ ቅድም እንዳልኩት የብሔር ጥያቄ ኢትዮጵያ ውስጥ መቀንቀን የጀመረው ለዛ መነሻ የሆነው ክስተት የተፈጠረበት ጊዜ እና ጥያቄው እንደ ጥያቄ በኢትዮጵያ ፖለቲካ ጎልቶ የወጣበት የተለያየ ነገር ነው። እሱን መለየት ያስፈልጋል። ስለዚህ እኔ ጥያቄው በኢትዮጵያ ፖለቲካ ጎልቶ የወጣው ከ1950ዎቹ መጨረሻ
በተለይም ደግሞ ከ1960ዎቹ መጀመሪያ ጀምሮ ነው ብየ ነው ማለት ያኔ ነው ነገሮች ከጀርባ ሲብላሉ ቆይተው የዋለልኝ ወረቀት የሆነ ነገር አፈነዳ ከዛ በኋላ የብሄር ጥያቄ የሚባለው በተለይ ከማርክሲዝም ለኒዝም ነው ያለ መምጣትም ጋር ተያይዞ ትልቅ የፖለቲካ አጀንዳ ሆኖ መቀንቀን ጀመረ ከዛ በኋላ ነው ኦነግም ቲፒኤልኤፍም የተቋቋሙት እንጂ እነሱ አልፈጠሩትም እንዳውም ምናልባት ከቲፒኤልኤፍ በፊት የኦነግ ሰዎች ከብሄር ጥያቄ አንጻር ትንሽ ቀደም ያለ ኮንሺየስነስ የነበራቸው ይመስለኛል እኔ እንደዛ ነው የማየው ኢህአዴግ ግን ያደረገው ምንድነው አሁን 83ም እኔ ህውሃት ብዬ ጠርቼ አላቅም ኢህአዴግ ህውሃት በዛ በኢህአዴግ ውስጥ የነበረ አንድ አካል ነው ኢህአዴግ ያደረገው ወይም ደግሞ በወቅቱ የተቋቋመው የሽግግር መንግስት ነው ኦነግን ጨምሮ ማለት ነው የነበረው የሽግግር መንግስት ያደረገው አዲስ ነገር ምንድነው የብሄርተኝነት ፖለቲካን መዋቅራዊ ያደረገው ህገ መንግስታዊ ያደረገው ያ ነው አዲሱ ነገር እንጂ በኢትዮጵያ ፖለቲካ ይሄን አጀንዳ ቲፒኤልኤፍ አምጥቶታል የሚል እምነት የለኝም ከቲፒኤልኤፍ በፊት ያቀነቀኑት ብዙ ሰዎች አሉ ዋለልኝን ከወሰድን አማራ ነው ከዛ በፊት ባሮቱም ሳ የተለያዩ ሰዎች አቀንቅነውታል የሲዳማ አርነት ንቅናቄ ከህውሃት ያነሰ እድሜ ያለው አይመስለኝም በጣም የቆየ ነው በእና ማኑኤል ዱባለ የብሄር ጥያቄ ይቀነቀን የነበረው በጣም ቀደም ባሉት ጊዜያቶች ጀምሮ ከንጉሱ ጊዜ ጀምሮ ነው ስለዚህ ይሄ ቲፒኤልኤፍ ጀምሮታል የሚለው ነገር ትክክል አይደለም መዋቅራዊ ያድርጎታል ከተባለ እንደ ኢህአዴግ ስማማለው ትክክል ነው መዋቅራዊ ያደረገው ኢህአዴግ ነው የኔ እይታ ይሄ ነው አቶ ልደቱ ከልብ እናመሰግናለን አሁን በቀጥታ ወደ ዋናው አጀንዳችን እንገባለን ግን ከዛ በፊት አንድ ማወቅ ምን ፈልገው ነገር አለ ተመልካቾቻችን ማወቅ ይፈልጋሉ እርሶ ሀገራዊ ብሔረተኛ ነዎት አማራ ብሔረተኛ ነዎት ወይስ ሌላ አዲስ ይታ ይከተላል አማራ ብሔረተኛም አይደለሁም ኢትዮጵያዊ ብሔረተኛም አይደለሁም አንድ ወቅት ወደ ፖለቲካ ትግል ስገባ የኢትዮጵያ ብሔረተኛ ነበርኩ ምክንያቱም ያው ታቃላችሁ እናንተ እንኳን በኔ እድሜ የምትሆኑ አይመስለኝም የኔ ጄኔሬሽን ተቀርጾ ያደገው በደርግ ስርዓት ነው እና ትምህርት ቤትም ቴሌቪዥኑም ሬዲዮኑም ቀበሌውም አጠቃላይ የነበረው ፕሮፓጋንዳ ኪነ ጥበቡም ኢትዮጵያዊ ብሔርተኝነት ነው ሲቀሰቅስ የነበረው እና በዛ ተቆጥቁተን ያደግን እና እኔ መጀመሪያ ወደ ትግሉ ስገባ በጣም ኢትዮጵያዊ ብሔርተኛ ነበርኩ እንደው ኢትዮጵያ ከሚል ውጪ ከአረንጓዴ ቢጫ ቀይ ባንዲራ ውጪ ሌላ ነገር እንዲነሳ አልፈልግም ነበር ስለ ብሔር ጉዳይ ስለ ልዩነት የሚያነሳ ሁሉ የአገር ጠላት ከፋፋይ የውጭ ኃይል መጠቀሚያ ምናምን አድርጌ ነበር የምቆጥረው ስለዚህ እኔ ራሴን አርሜ ነው አገሩን ሳውቀው የበለጠ ኢትዮጵያ ውስጥ ያሉ ህዝቦች ምንድን ነው የሚያስቡት የሚለውን እየተረዳው ስመጣ ከሌሎች የፖለቲካ ኃይሎች ጋር አብሬ መስራት መተዋወቅ ሲጀምር በዛው መጠን የኢትዮጵያን የፖለቲካ ቅራኔ መረዳት ማወቅ ሲችል ማንበብ ሲችል ነው እንዴ ለካ ይሄ ያንዳካ የኔ አመለካከት ነው ሌሎች ለካ ከዚህ ውጭ የሚያስቡ አሉ እኔ ተቀርጬ ባደኩበት ስነልቦና ያልተቀረጹ በሌላ ስነልቦና የተቀረጹ ኢትዮጵያውያን አሉ ስለዚህ የኔ ግማሽ እውነት ነው የተሟላ እውነት አይደለም በሚል ነው የሌሎቹንም ጥያቄ የሌሎቹንም እይታ አንደርስታንድ ወደ ማድረግ የመጣሁት እና እኔ የኢትዮጵያ ብሔርተኛ አይደለሁም አሁን አንድ ወቅት ነበርኩ ወይ ለሚሉኝ አዎ ነበርኩ ግን ያ በጣም የተዛባ አመለካከት ነው ብዬ አምናለሁ ያው ሆምብዬ የተሳሳትኩት ነገር አይደለም ተቀርጬ ያደግኩት እንደዛ ስለነበረ ነው ግን ፖለቲካ ትግል ውስጥ ስገባ የመሪነት ሚና ሲኖረኝ ከራሴ ነገሮችን ወጣ አድርጌ ማየት ነበረብኝ ማናት ኢትዮጵያ ውስጥ ያሉ ህዝቦች እንዴት ነው የሚያስቡት ጥቅማቸው ፍላጎታቸው ምንድነው የሚለው ነገር መመርመር ነበረብኝ ምክንያቱም ስመራውም የነበረው ፓርቲ ደግሞ ህብረ ብሔራዊ የሆነ ፓርቲ ነው እንደ ኢትዮጵያ የተደራጀ ፓርቲ ነው ስለዚህ እኔ ያደኩበትን ህብረተሰብ ስነ ልቦና ብቻ የያዘ ሊሆን አይችልም ስለዚህ ኢትዮጵያዊ ብሔርተኛ አይደለሁም አሁን ባለው አጠቃላይ የፖለቲካ እይታና አፈራረጅ አማራ ነኝ አማራ ክልል ነው ተወልጄ ያደኩት ነው በካልቸር በፖለቲካ ማንነቴም ባይሆን አማራ ነኝ የአማራ ብሔርተኛ ግን አይደለም እንደውም ታቃላችሁ የኦሮሞ ብሔርተኞች የትግራይ ብሔርተኞች እንደምቃወመው እንደምታቸው ሁሉ የአማራ ብሔርተኞችን እተቻለሁ እዚህ ወረቀቴም ላይ ትችት አቅርቤያለሁ ስለዚህ አንተ ምንድነው ያላችሁ ይሄ ነገር አላችሁ በነገራችን ላይ አንዳንድ ሰዎች በተዛባ ሁኔታ እዚህ ወረቀቱ ላይ ተዋናኝ ብዬ እተቻቸዋለሁ እና ለራስህ አድርተሃል ይሉኛል እና እነዚህ ሰዎች ለራስህ የሚሉ ስለምንድነው
ወይ ያማራ ብሔርተኛ አድርገው አይተውኛል ወይም ደግሞ የኢትዮጵያ ብሔርተኛ አድርገው አይተውኛል ማለት ነው። ስለታት እኔን የሚመለከት ጎራ አዛ ወረቀት ውስጥ የለም። ምክንያቱም የኔ አመለካከት በኢትዮጵያ በጎራ ደረጃ ገና አልተፈጠረም። ማይኖሪቲ ነው። ሁለቱን አመለካከት ማስታረቅ አለብን። ሁለቱም ችግር አለባቸው አያዋጡንም። ሌላ ሶስተኛ መንገድ ያስፈልገናል የሚለው አመለካከት ኢትዮጵያ ውስጥ በፖለቲካ ጎራነት ገና አልተፈጠረም። እንዲፈጠር ነው እየሞከርን ያለን። ስለዚህ ዛው ውስጥ ላደላለት የምችል የፖለቲካ ጎራ የለም። ምክንያቱም እኔን አይመለከቱም ነው የለውበት። ግን ኢትዮጵያ መዳን ካለባት ይሄ ችግራችን መፈታት ካለበት ከነዚህ ውጪ የሆነ አስተሳሰብ ያለው የሁሉንም ጥያቄ በአግባቡ ሊያስተናግድ የሚችል ሁላችንንም ሊያቀራርብ የሚችል አሸናፊ ሊያደርግ የሚችል ሶስተኛ እይታ መኖር አለበት። ይሄ ሁለት ጽንፍ ላይ ሆነን ወይ የብሔር ብሔርተኝነት ወይ የኢትዮጵያ ብሔርተኝነት የምናካሄደው ፖለቲካ የትም አያደርስም፣ ተያይዘን እንጠፋ ነው የሚያደርገን የሚል እምነት ነው ያለኝ። እና የኔ የፖለቲካ አመለካከት እዛ ውስጥ የለም። ስለዚህ እኔ ራሴን እንደማየው እንደ አንድ ፓትሪዮት ነው፣ የሀገር ፍቅር እንዳለው። የሀገር ፍቅር ሲባል ግን ዝም ብሎ ጭፍን ፍቅር ሳይሆን በምክንያት ኢትዮጵያ የፖለቲካ ኮንስትራክት ነው፣ እንትነች ፍጡር ነች። ስለዚህ ይሄ ስርዓት ወደፊት ለመቀጠል ውስጣዊ ችግሩ መፈታት አለበት፣ ውስጣዊ ልዩነትን ማስተናገድ አለበት ብዬ ነው የማምነው። ስለዚህ አንድ ሰው ብሔር ወዳድ መሆኑ ቋንቋውን፣ ባህሉ እንዲያድግ እንዲፋፋ መስራቱ ጤናማ ነው ብዬ ነው የማምነው። በዛው መጠን ደግሞ ዜግነቱ አገራዊነቱ እንዲጠናከር መስራትም ጤናማ ነው ብዬ ነው የማምነው። እና እኔ እንዲህ አይነቱን እንትን ፓትሪዮቲዝም ነው አገር ወዳድነት ብሔር ወዳድነት ነው የምለው እንጂ ብሔርተኝነት አይደለም። ናሽናሊዝም በጣም ፋር ራይት የሆነ አመለካከት ነው። በዋናነት የሚገለጸው እኛ እና እነሱ በሚል ፖለቲካ ነው። እኔ እዛ ውስጥ የለሁበትም፣ እሱ አያዋጣንም ብዬ ነው የማምነው። ስለዚህ ለብሔር ደህንነት ለብሔር ጥቅም መታገል ጤናማ ነገር ነው፣ ምንም ችግር የለውም። ለአገር ደህንነት ለአገር ጥቅም መታገል፣ ለህገ መንግስት ታማኝ መሆን፣ ጥሩ ግብር ከፋይ መሆን፣ ህግ አክባሪ መሆን፣ እነዚህ የፓትሪዮትስ መገለጫ ናቸው። ይሄ ችግር የለው፣ አገር ወዳድነት እንደዛ አይነቱ ነው የሚያዋጣን። ብሔርተኝነት ሁልጊዜም የጽንፈኝነት ባህሪ አለው። እንደውም ሌላውን ትተን የዲክሽነሪ ትርጉሙን ብናይ ጉግል ብናደርግ የምናየው ይሄ ነው። በየትኛውም ሀገር ከሌ ብሔርተኛ ነው ከተባለ አሁን እኛ ወደ ሜንስትሪም ፖለቲካ መጣ ነው ያለ አግባብ። ግን ከመጀመሪያው ጀምሮ አንደኛ የቅርብ ጊዜ ፌኖመና ነው። ብሔርተኝነት ከ18ኛው ክፍለ ዘመን ጀምሮ የመጣ ነው፣ ድሮ የነበረ አይደለም። ፓትሪዮቲዝም ግን ከዛም በፊት የነበረ ነው። ለምንድን ነው የተፈጠረው? ከአርባናይዜሽን ከኢንዱስትሪ አብዮት ጋር፣ ከከተሞች መስፋፋት ጋር፣ ከአገራዊ ምስረታ ጋር ተያይዞ የመጣ ነው። ከዛ በኋላ በአንደኛው ዓለም ጦርነት ነው ተጠናከረ፣ በሁለተኛው ዓለም ጦርነት ተጠናከረ፣ በፈረንሳይ በጀርመን በጣሊያን ናሽናሊዝም እየተጠናከረ መጣ። አፍሪካ ውስጥ ደግሞ ከቅኝ ግዛት ነፃ ለመውጣት ደግሞ እንደ አገር የናሽናሊዝም ስሜት እየተጠናከረ መጣ። አሁን ያለው ግን ናሽናሊዝም በምንድን ነው የሚታየው? ለምሳሌ አውሮፓ ውስጥ ፋር ራይት የሆኑ ተቀባይነት እያገኙ ናቸው፣ ናሽናሊስት ናቸው። የሚታወቁት በምንድን ነው? ስደተኛ ጠል በመሆናቸው የፕሮቴክሽን ፖሊሲ አራማጅ በመሆናቸው ነው። ከሌላው ዓለም ጋራ በነፃነት መገበያየት የለብንም። የሃይማኖት ፎቢያ ያላቸው የስደተኞች ፎቢያ ያላቸው ሰዎች ናቸው ወይም ድርጅቶች ናቸው ናሽናሊስት ናቸው የሚባሉት። እና ከፖዘቲቭ ይልቅ ኔጌቲቭ ኮኔቴሽኑ ያመዝናል። ይሄን አስተሳሰብ እንደ ብሔር ጠልነት፣ ለብሔር ጥያቄ እንዳለመቆርቆር፣ ያን እንደ መካድ አድርጎ መቁጠር ትክክል አለ። ያም ሆኖ ብሔርተኝነት እንደ አንድ የፖለቲካ አመለካከት ኢትዮጵያ ውስጥ እኔ መኖር አለበት ብዬ ነው። በህግ ገድበን ወይም ከልክለን ልናስቀረው አንችልም። የዜጎች ወይም የቡድኖች የማህበረሰቦች መብት መሆን አለበት ብዬ ነው ማለት እንጂ በህግ ይታገድም አለም። ግን በተለየ ሁኔታ መዋቅራዊ መሆን የለበት። ለህዝብ ምርጫ ነው መተው ያለበት። የብሔር ብሔርተኝነትም የሀገር ብሔርተኝነትም ለህዝብ ምርጫ ነው መተው ያለ፣ ለፖለቲካ ድርጅቶች ነው መተው ያለበት እንጂ ያንዳቸው አሸናፊ ሆኖ ህገ መንግስታዊ ከሆነ መዋቅራዊ ከሆነ ግን ሌሎቹን ይደፍቃል። ትክክል አለ። ህገ መንግስት የአሸናፊዎች ህግ አይደለም የሚሆነው፣ የኮንሰንሰስ ውጤት ነው መሆን ያለበት፣ የጋራ ነው መሆን ያለበት እና እዛ ላይ ነው። እና እኔ ምንድነው የሚለውን በዚህ ነው የማየው። እኔ ፓትሪዮት ነኝ ብዬ ነው የማምነው። ኢትዮጵያ ውስጥም እንዲስፋፋ የምፈልገው የፓትሪዮቲዝም ፖለቲካ
አገር ወዳድነት ቋንቋ ባህል ወዳድነት ብሔር ወዳድነት በኩልነት በወንድማማችነት ማመን ጥሩ ግብር ከፋይ ህግ አክባሪ ዜጋ መሆን ይሄ ነው ዋናው ነገር እንጂ ይሄ የፖለቲካ ጽንፍ ይዞ እኛና እነሱ በሚትርክት የሚካሄድ ፖለቲካ ናሽናሊዝም የትም አያደርስንም ይሄ ነው ማለት ያም ቢሆን ግን መብት መሆን አለበት እኔ ማንኛውንም ጥያቄ እስከ መገንጠል ድረስ ኢትዮጵያ ውስጥ አንድ ሰው ወይም አንድ ማህበረሰብ ይሶ ቢንቀሳቀስ መብቱ ነው ብየነው ማለት በኃይል ለማስፈጸም እስካልታረደ ድረስ ግን በጥያቄዎቹ መካከለ ያለውን ውሳኔ መስጠት ያለበት ፓርቲ አይደለም ህዝብ ነው መስጠት ያለበት እንጂ እኛ ስናሸንፍ የኛን አመለካከት ኮንስቲቱሽናል ካደረግነው ኢንስቲቱሽናል ካደረግነው ያ ምንድነው የሚሆነው መዋቅሩም ህገ መንግስቱም ያሸናፊዎች ነው ለዛ ነው አሁን በህገ መንግስት ጉዳይ እየተጣላን ያለነው ሌሎች ሀገሮች ግን በህገ መንግስት ሲጣሉ አናይም ለምን የጋራ መግባባት የፈጠሩባቸው ጉዳዮች ናቸው ህገ መንግስት ውስጥ ያሉት እንጂ ያንዱ አመለካከት አሸናፊ ሆኖ ህገ መንግስታዊ እንዲሆን አላደረጉም የራሳቸውን አመለካከት ለምርጫ ነው የተውት ይፎካከሩበታል አሸናፊ ሲሆን ፖሊሲ ሆኖ ይወጣል በዛ አይነት መልኩ ካላየነው ናሽናሊዝም የሚለውን ጉዳይ እና የትርጉም የዲፋይን የማድረግ ልዩነትም አለኝ ከሌሎች ሰዎች ጋር እኔ እንደ ሜን ስትሪም ፖለቲካ አናየው በጣም ኔጌቲቭ ኮኖቴሽን ያለው አሉታዊ ገጽታው የሚበዛ ነው ይሄ ሲባል ጥቅም የለውም ማለት አይደለም ለምሳሌ በአገር ደረጃ ሲከረከር ጥቅም አለው እዛ እንትኔም ላይ አስቀምጫለሁ በቅኝ ግዛት ዘመን አፍሪካውያኖች ከቅኝ ግዛት ነፃ እንዲወጡ ናሽናሊዝም ትልቅ ሚና ተጫውቷል አይደለም ይህን በአንድ ብሔር ደረጃ ቋንቋን ለማሳደግ ባህልን ለማስከበር ሊጠቅም ይችላል ግን እንደ አገርና እንደ ህዝብ አንድ ሆነን በመቀጠል ረገድ ከጥቅሙ ይልቅ ጉዳቱ ያመዝናል የሚል እምነት አለ። እና ክርክሬ በዛ ሁኔታ ነው እዚህ ላይ ያለው ክርክር እንዲህ በቀላሉ ይፈታል ይላል። ዞሮ ዞሮ ለዛ ነው ህግ መዋቅራዊ መሆን የለበትም እንጂ የዜጎችና የቡድኖች መብት ሆኖ መቀጠል አለበት የምለው አንዳችን ሌላችንን በዚህ ማሳመን እንደማንችል ስለምገነዘብ ነው። እና አምኖት ለማሳመን አይደለም አሁን እናንተ እየጣርኩ ያለሁት ማለት ነው። መልካም እናመሰግናለን እርሶም ሰነዱ ላይ እንደተጠቀሱት ሁለቱን ብሔረተኝነት የተመለከቱበት እይታ አለ ገጽ 12 እና 13 ላይ የብሔር ፖለቲካን በመመለከት የተገለጹ ነገሮች አሉ ግን እንደመጀመሪያ የተጠቀሰው የብሔረተኝነት ፖለቲካ መብት ከመሆን አልፎ የሀገራችን መዋቅራዊ ገዥ አስተሳሰብ ሆኖ ከቀጠለ የገባንበትን እየተላለቁ የመፈራረስ ሂደት የበለጠ አይቀሪ ያደርጋል ይላል ከዛ ወደ ሀገራዊ ብሔረተኝነት ስመጣ ሁለት እና ሶስት ቁጥር ላይ ያዟቸው ሁለት አንኳር ጉዳዮች አሉ። ከነዚህም የመጀመሪያው በሀገር አንድነት ጉዳይ ላይ ብቻ በማተኮር በአንድ ሀገር ውስጥ ላሉ ልዩነቶች እና በልዩነቶች ውስጥ ላሉ አንድነቶች መከበር ተገቢ ትኩረት ያለመስጠት ድክመት የሚያስከትል እንዲሁም ሶስተኛ ላይ የስልጣን ክፍፍልን የአካባቢ የአስተዳደር ነጻነትና የአሳሰብ ብዛነትን በስጋት የማየትን ፍርሃት የሚፈጥር በሀገራችን በአጼ ኃይለ ሥላሴና በደርግ ወይንም ሴፓ ዘመን ሲሆን የታየውም ይሄው ነው ይላል። እንግዲህ ይሄ እርሶ በብዙ ትዝብቶም በብዙ ምርመራውም ግምገማውም ያደረጋገጡት ነገር ነው። ኢትዮጵያ ውስጥ አሁንም አለ ነበር ማለት አይደለም። አሁንም አለ ያንንም ነበር። ዛሬ ላይ ለሀገሪቷ ስጋት ነው ተብሎ የሚጠቀሰው እርሶም ሰነዱ አካል አድርጎ ያመጡት ንዑስ ብሔረተኝነት የተባለው የዚህ ልጅ አይደለም ወይ? የንዑስ ብሔረተኝነቱን የወለደው ዋናው ኢትኖናሽናሊዝም ወይንም ሀገራዊ ብሔረተኝነት የሚባለው አይደለም ወይ? ይሄን እንዴት አይተውታል? ከዚያ ውጭ ወደ ንዑስ ብሔረተኝነት ስመጡ የንዑስ ብሔረተኝነቱ ልክ የዛ ተቃራኒ ሆኖ ከብሔር ጋር ብቻ የተያዙ ጉዳዮችን ዋና የፖለቲካ ሪዮት ዓለም በማድረግ በሀገር ደረጃ ላለ አንድነትና በብሔር ውስጥ ላሉ የአመለካከትና የሌሎች ልዩነቶች መብት መከበር ተገቢ ትኩረት ያለመስጠት ድክመትን የሚያስከትል ሁለተኛ የአንድ ብሔር አባላትን ብቻ ያቀፈና ሌሎችን አግላይ የሆነ አደረጃጀትን መከተልን ያስከትላል ይላል። እነዚህ ሁለቱም በተግባር ኢትዮጵያ ውስጥ ያሉት ነገሮች ናቸው የሉ ማለት አይደለም ሁላችንም እናውቃለን። ነገር ግን ሚናቸውን መጀመሪያ መለየት ያስፈልግም ወይ? ለምሳሌ ሀገራዊ ብሔረተኝነቱ ንዑስ ብሔረተኝነቱ እንዲወለድ ያበረከተው አስተዋጽኦ ምንድን ነው? እንዲሁ ማንም ፈልጎ ያደረገው ነገር ነው ተብሎ ሊወሰድ ይችላል ወይ? ይህንስ እንዴት ይገልጹታል? አዎ እኔም እንደዛ አላልኩም ታጁራ። ወረቀት ላይ በደንብ ካየህ የንዑስ ብሔረተኝነት ተጠናክሮ አሁን በዚህ በደረሰበት ደረጃ ላይ እንዲደርስ ቀድሞ የነበሩ ስርዓቶች የተከተሉት አካሄድ
ውጤት እንደሆነም ገልጨዋለሁ። ምንድን ነው ያልኩት? ከብሔር ጋር የተያያዙ ጥያቄዎች በአግባቡ በተገቢው ወቅት ቢፈቱ ኖሮ አሁን የብሔር ጥያቄ እዚህ የደረሰበት ደረጃ ላይ አይደርስም ነበር። ዋና የፖለቲካ ችግር ሆኖ እንደዚህ ጎልቶ ሊወጣ አይችልም ነበር። ግን የነበሩት ስርዓቶች አገራዊ ብሔርተኞች ስለነበሩ ለሚፈጠሩ ውስጣዊ ቅራኔዎች፣ ለሚፈጠሩ ልዩነቶች ተገቢ ትኩረት ሰጥተው ችግሮቹን በወቅቱ ሊፈቷቸው አልቻሉ እና እየተጠራቀሙ ሄደው ዛሬ በጣም የተወሳሰቡበት ደረጃ ደረሱ ነው የሚለው። ስለዚህ ትክክል ነው፣ ምንም ጥርጥር የለውም። በአንድ ሀገር ውስጥ እንደዚህ አይነት ውስጣዊ ልዩነቶች እንዲፈጠሩ የንዑስ ብሔር ብሔርተኝነት እንዲጠናከር በማድረግ ረገድ አገራዊ ብሔርተኝነት በጣም በጣም አስተዋጽኦ ያደርጋል። ምክንያቱም ውስጣዊ ልዩነትህን ማታይ ከሆነ ወደደም ተወደደም ተጠላም ያ ውስጣዊ ልዩነት በራሱ ገፍቶ የህዝብ ጥያቄ ይሆናል፣ ትልቅ የፖለቲካ አጀንዳ ይሆናል። እና አንዱ ሌላውን ሪኢንፎርስ የማድረግ ኢምፓክት አለ። በተመሳሳይ ሁኔታ አሁን ራሱ ንዑስ ብሔርተኝነት እየተጠናከረ ከሄደ አገራዊ ብሔርተኝነቱን በዛው መጠን እያከረረ ነው የሚሄደው፣ እየተጠናከረ ነው የሚሄደው። ለምን? ምክንያቱም ንዑስ ብሔርተኞቹ መጥተው አገሬ የሚለውን አገር ሊያሳጡ ነው፣ ማንነቴ ሊያሳጡ ነው የሚል ስጋት ውስጥ ይገባል። ስለዚህ የነሱ ማደግ የነሱ መጠናከር ያስፈራዋል። ከፈራ ምንድን ነው ሪአክት ያደርጋል። ሪአክት የሚያደርገው ከዛ ተቃራኒ የሆነ የአገራዊ ናሽናሊዝምን በማጠንቀቅ ነው። እና ኢትዮጵያ ውስጥ አሁን በተደራጀ ሁኔታ ጎልቷል ነው እንጂ የኢትዮጵያ ናሽናሊዝም ቀላል ማህበራዊ መሰረት አይደለም ያለው። ሁላችሁም እንደምታውቁት የዶክተር አብይ መንግስት ወይም አገዛዝ መጥቶ ኢትዮጵያ ኢትዮጵያ የሚል መዝሙር ሲዘምር ያለ ምክንያት አይደለም። በጣም ብዙ ህዝብ ከጫፍ እስከ ጫፍ የደገፈው ነው። ያ ኢትዮጵያዊ ናሽናሊዝም የራሱ የሆነ ማህበራዊ መሰረት አሁንም ስላለው እና እሱን አንደርማይን ማድረግ አያስፈልግም። አንዱ ምክንያታዊ ባልሆነ መጠን በተጠናከረበት ሁኔታ ሌላውም እየተጠናከረ ነው የሚሄደው እና ኢትዮጵያ ውስጥ የንዑስ ብሔር ብሔርተኝነት በዚህ ደረጃ እንዲጠናከር በማድረግ ረገድ የቀድሞዎቹ ስርዓቶች ምንም ጥርጥር የለውም የጎላ ድርሻ አላቸው። ከነሱ ድክመት ነው የመነጨው። ያኔ በተለያዩ የህብረተሰብ ክፍሎች የሚቀርቡ ጥያቄዎችን፣ ሮሮዎችን በተገቢው ሁኔታ አዳምጦ መፍትሄ መስጠት ቢቻል ኖሮ እዚህ አይደርስም ነበረ እና ያልከውን ነገር ምስማማበት ነው ማለት ነው። ከልብ አመሰግናለሁ። መግራት የሚቻለው እንዴት ነው? ቅድም እርሶንም ስጠይቅ ዝም ብዬ አልነበረም። ኢትዮጵያዊ ብሔረተኝነት ነበር፣ ጠቃሚ አይደለም፣ አስፈላጊ አይደለም። አሁን እሱም ወደ ከፋ ደረጃ እየተሸጋገረ ነው። ንዑስ ብሔረተኝነቱም አለ፣ የዋናው ኢትኖ ናሽናሊዝም የወለደው። ሁለቱም ዛሬ ላይ ለሀገሪቷ ስጋት ናቸው፣ አደጋ እያስከተሉ ናቸው ከተባለ በእርሶ ሌላ ሊቀርብ የሚችል ምን አይነት አማራጭ አለ? ለንዑስ ብሔሩም ለሀገራዊ ብሔረተኝነቱም ጠቃሚ ሊሆን የሚችል ሁለቱንም ይዞ መጓዝ የሚችል ምን አይነት እይታ አለው ወይም አማራጭ አለ? የኛው ላይ መልሱ ላይ ከመሄዴ በፊት ብቸኛ አታድርገው እንትኑን ቅድም ያወራነውን ነገር። ለምሳሌ የቀድሞቹ ስርዓቶች ኢትዮጵያ ውስጥ የንዑስ ብሔር ብሔርተኝነት እንዲፈጠር አስተዋጽኦ አበርክተዋል ነው እያልኩ ያለሁት። ብቸኛ ግን ምክንያቶች ናቸው እያልኩ አይደለም። ለምሳሌ ኢትዮጵያ ውስጥ የማርክሲዝም ሌኒኒዝም ርዕዮተ ዓለም መግባት ይሄን ጥያቄ በከፍተኛ ደረጃ በማጉላት ረገድ የራሱን አስተዋጽኦ አበርክቷል። ምክንያቱም ማርክሲዝም ሌኒኒዝም ለወዛደሩ የበላይነት የሚታገል ነው። ኢትዮጵያ ውስጥ ግን ወዛደር የለም። ስለዚህ ህብረተሰቡን በዙሪያቸው ለማንቀሳቀስ ለማደራጀት ድርጅቶች የወዛደር አጀንዳ የሚያዋጣቸው አልነበረም፣ ሌላ መፈለግ ነበረባቸው። እና ሲፈልጉ በነ ስታሊን በነ ሌኒን ጽሁፎች ውስጥ ያገኙት አንዱ የብሔር ቅራኔ ነው። እና ይሄን አንስተው በከፍተኛ ደረጃ በተጋነነ ሁኔታ ለጥጠው ተጠቅሙበታል፣ ሚዛኑ ባልጠበቀ ሁኔታ። እኔ ኢትዮጵያ ውስጥ በጣም በርካታ ችግሮች ነበሩ። አንዱ ችግር ነው የብሔር ጥያቄ፣ ብቸኛ ችግር አይደለም፣ ወይም ዋናውና ገዥ አልነበረም በዚያን ጊዜ። ከዛ በላይ ህብረተሰቡ ብዙ ጥያቄዎች ነበሩት እና አንዱ ጥያቄ መፍትሄ የሚያሻው ጥያቄ መሆን ሲገባው በጣም ገዥ ዋና የሀገሪቱ ችግር ተደርጎ ተቀነቀነ። ይሄ የሆነው ማርክሲዝም ሌኒኒዝም ባመጣው ጣጣ ነው። እና እንትኑን ስርዓቶቹን ስናወራ በጣም በተጋነነ ሁኔታ ይህን ጉዳይ የፈጠሩት እነሱ ብቻ ናቸው ወደሚል እንዳንለጥጠው እሰጋለሁ። ሌሎች ግብአቶችም ነበሩ። በተለይ የማርክሲዝም ሌኒኒዝም ወደ ሀገራችን መግባት
ለዚህ ትልቅ አስተዋጽኦ አበርክቷል። ህዝቡን በዙሪያችን ለማሰባሰብ የትኛውን አጀንዳ ብናነሳ ይሻላል የሚለው ጥያቄ ትልቅ ሚና ነበር። ታስታውሳላችሁ አብዛኛው አሁን በብሔር ድርጅት ውስጥ ያሉት ሰዎች ወይ በኢሶን ነበሩ ወይ ኢሃፓ ነበሩ ወይ ሰደድ ነበሩ ወይ የማለዲ ምናምን ነበሩ። ኋላ ነው ወደ ብሔር ድርጅትነት ውስጥ የገቡት። ነኦነግ ነቲፒኤልኤፍን የፈጠሩት አመራሮች መጀመሪያ የኢሃፓና የመኢሶን አባል ነው የነበሩት። ኋላ ነው ይሄ ነገር ህብረተሰቡን ለማነሳሳት አይጠቅመንም። ምክንያቱም ኢትዮጵያ በደረሰችበት የሶሻል ኢኮኖሚክ የእድገት ደረጃ ወዛደር የሚባለው መደብ አልተፈጠረም። ገና 0.5 ም የለም። ስለዚህ ምንድነው ምን ሆነው ሲሉ እንግዳው የብሔር ጥያቄ ማቀንቀን የተሻለ ነው በሚል እሱን ወደ ፊትና በከፍተኛ ደረጃ የማንሳት ሁኔታ ነበር። እና ይሄን እንደው አቃለን እንዳናየውና የችግሩን ምንጭ አንድ አካል ብቻ አድርገን እንዳናየው ማለት ነው። ወደ አንሳው ጥያቄ ስመጣ ቅድም እኮ ለመመለስ ሞክሬያለሁ። አንደኛው መፍትሄ ሁለቱም ናሽናሊዝሞች የችግራችን አካሎች እንደሆኑ አምኖ መቀበል ነው መጀመሪያ። የኢትዮጵያ ናሽናሊዝምም ትክክል አይደለም፣ ምክንያቱም ለውስጥ ልዩነት ለውስጥ ችግሮች ተገቢ ትኩረት የሚሰጥ አይደለም። you know በአገር ደረጃ አንድ ቋንቋ ይኖረን በተቻለ መጠን you know ኢትዮጵያዊነት ብቻ ይቀንቀን የውስጥ ልዩነቶች አይነሱም ያፈርሱናል የሚል በጣም ኦቨር ሴንሲቲቭ የሆነ አካሄድ ነው። እና ያ አይነት ኢትዮጵያ ብቻ የሚል ናሽናሊዝም አይጠቅምም። ኢትዮጵያ የዳይቨርሲቲ ሀገር ናት፣ የብዙሃን ሀገር ናት። ያን ብዙሃነት ሊያስተናግድ የሚችል በነዛ ብዙሃኖች ውስጥ የሚነሱ ጥያቄዎች ተገቢ መልስ ሊሰጥ የሚችል የፖለቲካ ሁኔታ መፈጠር አለበት። የኢትዮጵያ ናሽናሊዝም ግን ያን የማየት ጉድለት አለበት። ስለዚህ የአገር አንድነትን ብቻ ሳይሆን የህዝብ አንድነትና መስተጋብርን ብቻ ሳይሆን ለውስጣዊ ልዩነት ትኩረት የሚሰጥ አገራዊ ፍቅር ሊኖረን ይገባል። ከናሽናሊዝም መውጣት አለበት። በተመሳሳይ ሁኔታ ለልዩነት ብቻ በውስጥ ላሉ ልዩነቶች ብቻ እኛ አዚፍ ኢትዮጵያውያን የጋራ ማንነት መስተጋብር እንደሌለን ወደፊትም የጋራ አጣፈንታ እንደሌለን ትኩረታችን በቃ ብሔራችን ብቻ ነው የኛ ቋንቋና ማንነት ብቻ ነው የሚለው በጣም ተነጣይ የሆነ አመለካከትም ትክክል አይደለም። ስለዚህ እነዚህን ሁለት ነገሮች ይኖ አንዱ የበለጠ አሸናፊ ሆኖ መዋቅራዊ መሆን የለበትም። ኢትዮጵያዊ ናሽናሊዝም በደርግ ጊዜ በንጉስ ጊዜ እንደነበረው አገራዊ ወይ መዋቅራዊ ፖሊሲ መሆን የለበትም። አሁን ደግሞ የሆነው ይሄ የብሔር ናሽናሊዝም ደግሞ ተለይቶ አሸናፊ ሆኖ ደግሞ የመንግስት መዋቅራዊ አመለካከት መሆን የለበትም። ሁለቱም ከመዋቅር መውጣት አለባቸው። ሁለቱም የፖለቲካ ድርጅቶች አመለካከት ሊሆን ይችላሉ፣ በምርጫ የሚፎካከሩ ሊሆን ይችላሉ፣ ችግር የለውም። ምርጫውን መስጠት ያለበት ህዝቡ። በተለየ ሁኔታ ግን ወጥ የሆነ የሀገር አመለካከት ወጥ የሆነ የሁሉም የኢትዮጵያ ህዝብ አመለካከቶች እንደሆኑ ተደርጎ መዋቅራዊ መደረግ ግን አያስፈልግም ነው ሁለቱ ነው። ለምን? ሁሉም የኢትዮጵያ ብሔርተኛ አይደለም። ኢትዮጵያ ውስጥ ያለው ሁሉም የንዑስ ብሔር ብሔርተኛ አይደለም። የተለያየ አመለካከት ነው ያለው። ስለዚህ አንዳችን አሸናፊ ሆኖ የሌላችን ከመዋቅሩ የሚወገድበት አሰራር ትክክል አይደለም፣ ግጭት ነው የሚያጭር፣ አሁን የተፈጠረው አይነት ጣጣ ነው የሚያመጣው የሚል ነው። ስለዚህ ምንድነው መደረግ ያለበት? የሀገሪቱ ህገ መንግስት ሲሻሻል፣ በውይይት በድርድር በህዝበ ውሳኔ ሲሻሻል፣ ለነዚህ ሁለት ጥያቄዎች ባላንስድ የሆነ ሚዛናዊ የሆነ መፍትሄ መስጠት አለበት። ይኖ የኢትዮጵያ ሀገራዊ አንድነት ሙሉ ሆኖ መቀጠል አለበት። በአንድ በኩል የጋራ ዕጣ ፈንታችን ወደፊት በጋራ ነው የሚወሰነው፣ በሌላ በኩል ደግሞ ውስጣዊ ልዩነታችን ራሳችንን በራሳችን የማስተዳደር አካባቢያችንን ቋንቋችንን ባህላችንን የማዳበር የመጠቀም የሃይማኖት እኩልነታችን እነዚህ ልዩነቶቻችን ሁሉ እውቅና ማግኘት ብቻ ሳይሆን መከበር አለባቸው። በተግባር ጥበቃ ያስፈልጋቸዋል። ይሄን እውቅና መሰጠት አለበት። እነዚህን ሁለት ነገሮች ያጣመረ መዋቅርም ህግጋትም ያስፈልጉናል። አንዱን ለብቻው ነጥለን የሁሉም ህዝብ አመለካከት እንደሆነ አድርገን መዋቅራዊ ማድረግ ግን የአሸናፊነትና የተሸናፊነት አዙሪትን ነው የሚያስቀጥለው የሚል ነው። ለእኔ መፍትሄው ይሄ ነው። ሌላው ከዚህ ምንጮች ለሀገሪቷ ችግሮች ምንጭ ናቸው ተብሎ ከተጠቀሱት የአመራር ድክመት አንዱ ነው። የአመራር ድክመቱን እንደ አንድ ሲያነሱ እንግዲህ የቀደሙት የኃይለስላሴን ዘመን የአመራር ሁኔታ አዎንታዊ ነው ያነሱት። ማለት ፖዚቲቭሊ የተማሩ ሰዎች የተሻለ ደረጃ አላቸው የሚባሉ ሰዎች ወደ አመራር እንደመጡ ጠቅሰዋል። ከዛ በኋላ በደርግ ጊዜ የነበረው መቀጠል አልቻለም፣
በኋላ ግን ኢህአዴግ ከመጣ በኋላ በአጠቃላይ ፖለቲካውም አስተዳደሩም በብሔር ተዋጽኦ ተደርጓል። ይህም አሁን ሀገሪቷ ላለችበት ችግር እንደ ዋነኛ ምክንያት ይወሰዳል ብለዋል። በእርግጥ ሀገሪቷ ውስጥ የሚገኙ ብሔሮችና ብሔረሰቦች የሀገሪቷን ሀብትም ኢኮኖሚም ስልጣንም በተዋጽኦ ማግኘታቸው ላይ ተቃውሞ አለዎት? በትክክል መጀመሪያ በመነሻ በመንደርደሪያነት ያቀረብከውን ነገር በደንብ ጽሁፍ ላይ ባለው መልኩ ብታንጸባርቀው ጥሩ ነው። እኔ በንጉሱ ጊዜ የነበረው አመራር የተዋጣለት ነው ምናምን ብዬ በዋንታ ብቻ አይደለም ያነሳሁት። ያልኩት ምንድን ነው? በአንጻራዊነት እርግጠኛ ነኝ በአንጻራዊነት የምትለው ቃል አለች። ያለ ምክንያት አይደለም የገባች፣ በአንጻራዊነት ሲነጻጸር ለማለት ነው። በአንጻራዊነት የተሻለ ነበረ ነው እንጂ የአመራር ድክመት ያኔ አልነበረም የሚል አይደለም። ነበረ፣ ግን ለምሳሌ ሶስቱን መንግስታት ያለፉትን ማነጻጸር ካለብን በአንጻራዊነት ከሊደርሺፕ አንጻር ያ የተሻለ ነበር። ለምንድን ነው ይሄ የተባለ? በአንጻራዊነት ምክንያቱም እኔ ፊቴ ላይ የለም ወረቀቱ፣ ግን በአንጻራዊነትን ሳልጠቀም እንደዚ አይነት ነገር እንደማልበይን እርግጠኛ ነኝ። ስለዚህ አለ እንዳልከው። ስለዚህ ምንድን ነው በንጉሱ ጊዜ ከምን አንጻር ነው ያነሳሁት? የተማሩ የሚባሉ ሰዎች ነበሩ ፖለቲካ ውስጥ የሚገቡት፣ አስተዳደር ውስጥ የሚገቡት። ምክንያቱም የመንግስት ሰራተኛ መሆን በጣም ውድ ነበረው፣ ማህበራዊ ክብር ነበረው እና ውጭ ሀገር ሁሉ ተምረው ውጭ ሀገር መቅረት የሚፈልጉ ዜጎች አልነበሩም። ዲግሪያቸውን ከያዙ በኋላ አገር ቤት ተመልሰው፣ አገር ቤት ከገቡ በኋላ ደግሞ በዋናነት ወደ ግሉ ክፍለ ኢኮኖሚ ወደ ኤንጂ አይደለም የሚሄዱት፣ የመንግስት ተቀጣሪ ነው የሚሆኑት። እና የመንግስት ሰራተኛ መሆን በጣም ትልቅ የሆነ ማህበራዊ ክብር ነበረው። በኑሮ በደሞዝ ክፍያም ካየኸው በጣም ላቅ ያለ ደረጃ ነበረው። አስተማሪ መሆን ለምሳሌ በንጉሱ ጊዜ በጣም ትልቅ ማህበራዊ ክብር የሚያሰጥ ነበር። ወታደር መሆን ራሱ ትልቅ ማህበራዊ ክብር ነበረው። እና በአጠቃላይ የመንግስት ሰራተኛ መሆን ትልቅ ማህበራዊ ክብር ነበረው። እና ህብረተሰብ ውስጥ አሉ የሚባሉ ዘ ክሬም ኦፍ ዘ ሶሳይቲ ሊባሉ የሚችሉት የተማሩት ኤሊቶች ፖለቲካ ውስጥ፣ አስተዳደር ውስጥ ይገኛሉ፣ አመራር ውስጥ ይገኛሉ። በዚህ ነው በአንጻራዊነት የተሻለ ነው ያልኩት። ነገር ግን ቀጥሎ የመጣውን ደርግ ካየን ምንድን ነው የሆነው? በጣም የተማሩ ሰዎችን የሚጠየፍ ነው የሆነው። ወታደሮችን ወይም ታጣቂ ሚኒሻዎችን፣ ካድሬዎችን ሰብስበው ነው አመራር ያደረገው። አብዛኛዎቹ እንዳውም የተማሩ ሰዎች ወይ ተሰደዋል ወይ ተገለዋል ወይ አርፈው እንዲቀመጡ ወይም ወደ ግል ክፍለ ኢኮኖሚ ነው የገቡት። የመንግስት ተቀጣሪ መሆን የሚችሉበት እድል አልነበረም። ታጣቂዎች፣ ወታደሮች፣ የማርክሲዝም ሌኒኒዝም ካድሬዎች ነበሩ የመንግስትን ስልጣን የያዙት፣ የመንግስት ሰራተኛ የሚሆኑት። ስለዚህ ምን ሆነ? የሊደርሺፕ ኳሊቲው እየቀነሰ መጣ ማለት ነው። እንደገና ኢህአዴግ ሲመጣ ምን ጨመረበት? የነበረውን መፍታትና ማስተካከል ሲገባ ጎሬላ ፋይተሮች ናቸው አመራር ላይ የመጡት። በአስተዳደር ልምድ የነበራቸው እውቀት የነበራቸው ሰዎች አይደሉም። ያው ታጣቂ ሆነው አለን ለሚሉት አጀንዳ የታገሉ ኃይሎች ናቸው። ቀጥሎ ምን ሆነ? ዋናውን መመዘኛ የብሔረሰብ ተዋጽኦ አደረገ። እኔ አንድ አገር በቂ የተማረ ህብረተሰብ ክፍል እስከተገኘ ድረስ የብሔረሰብ ተዋጽኦ እንደ አንድ ጉዳይ ቢታይ ችግር የለብኝ። እንዳውም በአስተዳደር ደረጃ ብዙ ሚና የሌላቸው ይሄ ፐሪፌሪ የምንላቸው አካባቢ ያሉ ህዝቦች በአፈርማቲቭ አክሽን ሁሉ እየተደገፉ ወደ አመራር እንዲመጡ መደረግ አለበት ብዬ ነው ማምነው። በዛ ደረጃ የሚሰሩ ስራዎችን ሁሉ ደግፋለሁ። ግን ዋናው መመዘኛ መሆን የለበትም። እሱ ላይም ጠቅሸዋል። ዋና ነው ያልኩት፣ አንድ መመዘኛ ይሁን አይደለም፣ ዋና መመዘኛ ግን መሆን የለበትም። በኢህአዴግ ጊዜ ግን ታስታውሳለህ፣ ጠቅላይ ሚኒስትር መለስ ራሳቸው አንድ ጊዜ ፓርላማ ላይ እኛ የኢህአዴግን ፕሮግራም እስከደገፈ ድረስ ዘበኛም ቢሆን ሚኒስትር መሆን ይችላል አሉ። አሁን ይሄ በጣም የተሳሳተ አመለካከት ነው። ስለዚህ የብሔር ተዋጽኦ አንዱ መመዘኛ ነው መሆን ያለበት። የሃይማኖት፣ የጾታ፣ የእድሜ እነዚህም ሁሉ ልታይ ትችላለህ። ከነዛ ውስጥ የብሔር ተዋጽኦ አንዱ መመዘኛ ነው መሆን ያለበት። ዋና ስታደርገው ግን አደጋ አለ። ትልቁ ችግር ይሄ ነው እና ኢህአዴግ መጣና ደግሞ ይህን ጨመረ እና የሊደርሺፕ ኳሊቲ የበለጠ እየወረደ ሊደርሺፕ እውቀት ይፈልጋል፣ ልምድ ይፈልጋል። ዝም ብሎ በወኔ የሚሆን አይደለም። ለዛ ነው አሁን ሀገራችን እስከ ሰሞኑ የኮሪደር ልማት ድረስ በዘመቻ ነው ሲሰራ የምናየው፣ በእውቀት አይደለም። አይደለም ምክንያቱም እዛ ሊደርሺፕ ውስጥ ያሉ ሰዎች እውቀት ያላቸው አይደሉም። ዴቨሎፕመንት እንዴት ነው መሰራት ያለበት? ምን ጥናት ነው መደረግ ያለበት? ዝም ብሎ ማፍረስ እውቀት አይደለም፣ በዘመቻ ነው። እስካሁን ድረስ ነገሮች በዘመቻ ሲሰሩ የምናየው ያለ ምክንያት አይደለም፣ ሊደርሺፑ ብቁ ስላልሆነ።
እና እንዳውም ኢትዮጵያ ውስጥ ጥሩ ስነ ምግባር ያላቸው ጥሩ የትምህርት ደረጃ ያላቸው ጥሩ እውቀት ያላቸው ልምድ ያላቸው ሰዎች የት ነው አሁን እናገኛቸው? የመንግስት መስሪያ ቤት ውስጥ አይደል? እንጆ ውስጥ ነው እናገኛቸው። ኢንተርናሽናል ድርጅቶች ውስጥ ነው እናገኛቸው። ፕራይቬት ሴክተር ውስጥ ነው እናገኛቸው። ተሰደው ሌላ ሀገር ውስጥ ነው እናገኛቸው። አብዛኛውን አስተዳደር ውስጥ እናገኛቸው። አንድ አባባል ብዙ ጊዜ ወረቀቴም ላይ ተጠቅሚያለሁ። ከተማ ውስጥ ትምህርት ጠል ሊሆኑ በትምህርት ሰክሰስፉል ያልሆኑት ናቸው። ገጠር ውስጥ እርሻ ጠል ሊሆኑ ሰነፎቹ ናቸው። ወሬ የሚወዱት ናቸው። አሁን ካድሬ የሚሆኑት እንጂ በህብረተሰብ ውስጥ የላቀ ሚና ያላቸው በእውቀታቸው የላቀ ሚና ያላቸው አይደሉም። ፖለቲካ ውስጥ የሚገቡት አንደኛ ቢገቡም አይጠቀሙም፣ ደሞዙም አይበቃቸውም፣ ማህበራዊ ክብርም የላቸውም። ቅድም ምን አልኩ እኔ አስተማሪ ሆኖ በንጉሱ ጊዜ አንድ ወረዳ ወይም አውራጃ መሄድ በጣም በጣም ትልቅ ማህበራዊ ክብር ነበረ። ሰዎች ልጆቻቸውን ለአስተማሪ ለማጋባት ብዙ ርቀት ይሄዱ ነበረ። ዛሬ ልጁን ለአስተማሪ ለማጋባት የሚፈልግ ሰው አለ? የለም። ማህበራዊ ክብር አጥቷል። እንደሱ ዛሬ ለወታደር ለማጋባት የሚፈልግ አለ? የለም። እና ከዛ አንጻር ነው ያነሳሁት። እና ይሄ አብዛኛውን የከተማውን ኤሊት የተማረውን ኤሊት ያገለለ ፖለቲካ የቱን ሊያደርሰን አይችልም። ቀላል የማይባለውን ወደ 23% የሚሆነውን ኤሊት ከንትኑ ውጭ አድርገን ከሊደርሽፕ ውጭ አድርገን ከፖለቲካ ውጭ አድርገን መሄድ የቱን ባያደርሰን ነው። ለምን ሊደርሽፕ በጣም እጅግ ወሳኝ ነገር ነው። እንደኔ አንዱ ችግር ብቻ አይደለም፣ እውነቱ ወሳኝ ነው። ለአንተራ ቁጥር አንድ ላይ ያለ ምክንያት አይደለም ያስቀመጥኩት። ማንም ሀገር ችግር ሊገጥመው ይችላል። የትኛውም አይነት ችግር ሊገጥመው ይችላል። ከእንደዛ አይነት ችግር መንጭቆ ሊያወጣ የሚችል ሊደርሺፕ ያስፈልጋል። አሁን ቀጥለው የተነሱት የጦረኝነት፣ የጽንፈኝነት፣ የብሔርተኝነት ፖለቲካ መዋቅራዊ መሆን፣ እነዚህ ሁሉ ችግሮች ወደ ተስተካከለ አቅጣጫ እንዲገቡ ሊደርሺፕ በጣም ወሳኝ። አንዳንድ ሀገሮች እድለኛ ሆነው እንደዛ አይነት ሊደርሺፕ ሲያገኙ ነው ከችግራቸው ተመንጭቀው የሚወጡት። እኛ ግን ልናገኝ አልቻልንም። እና የሚመጡት መሪዎች ሁሉ ከችግር ላይ ሌላ ችግር የሚጨምሩ የበለጠ ችግሩን የሚያባብሱ የሆኑ ነው የመጡት። እና ይሄ ትልቅ የኢትዮጵያ የፖለቲካ ልሂቃን የተማሩ ሰዎች በቃ እዚህ ፖለቲካ ውስጥ እኛ ካልገባንበት ካልተሳተፍንበት የትም አይደርስም። አሁን አገሪቱን እየመሩ እያስተዳደሩን ያሉ ሰዎች የምንበልጣቸው ሰዎች ናቸው። ለቦታው የማይመጥኑ ሰዎች ናቸው ብለው ወደ ፖለቲካው ወደ አመራርነቱ መግባት እስካልቻሉ ድረስ የትኛውም አይነት ችግራችን ሊፈታ ይችላል። ሊደርሺፕ ወሳኝ ነው፣ ወሳኝ ነው። ከማንኛውም አይነት እጅግ አደገኛ የሆነ አስቸጋሪ የሆነ ችግር አንድን ህዝብና አገር በማውጣት ትልቅ ሚና ያለው ሊደርሺፕ ነው። ሲቻል በፓርቲ ደረጃ ኮሌክቲቭ የሆነ በጎ ሊደርሺፕ ሲገኝ፣ ሳይገኝ ደግሞ ይበል አንድ መሪ ትልቅ አስተዋጽኦ አለው። ያን ትክክለኛውን ቦታ አንድ ትክክለኛ መሪ ሲያገኘው አገሮችን እንዴት ሊለውጥ እንደሚችል በብዙ አገሮች ታይቷል። የመሪዎች ድርሻ ቀላል አይደለም። ከዛ አንጻር ነው እንጂ ሁለቱንም ነገር አንደኛ የንጉሱ ስርዓት በቃ በሊደርሺፕ የተዋጣለት ነበር የሚል አመለካከት የለኝም። ሁለተኛ አሁን ቅድም ሁለተኛ ያነሳ ነው ሀሳብ የብሔር ተዋጽኦ ትክክል አይደለም የሚል አመለካከት አይደለም ያለኝ። አንድ መመዘኛ ነው እንጂ መሆን ያለበት ዋና መመዘኛ መሆን የለበትም። ከሌሎች መመዘኛዎች ውስጥ አንዱ ነው። እውነቱን ለመናገር ዋናው መመዘኛ መሆን ያለበት ብቃት ነው፣ እውቀት ነው፣ ልምድ ነው ለአመራርነት። ያ ከሆነ አንዳንድ ጊዜ አንዳንድ ሰዎች ከየትኛውም ብሔር ሆነው ህብረተሰብን በእኩልነት የሚያይ ስነ ልቦና እስካላቸው ድረስ ሰውስ እኩል ነው የሚል ጥልቅ የሆነ እምነት እስካላቸው ድረስ ያለ አድሎ ማንንም ሊያገለግሉ ይችላሉ። የኔ ብሔር የኔ አስተዳዳሪ ስለሆነ ጥሩ ነገር ያመጣልኛል ማለት አይደለም። ታየቡ አይደለ እንዴ? አሁን በየክልሉ በየወረዳው በየቀበሌው የሌላ አካባቢ ሰው ሄዶ እኮ አይደለም የሚያስተዳድሩ አይደለ? ግን ኢትዮጵያ ውስጥ አፈናል ነው ጭቆናል። ማን ነው የሚጨቁነን? የራሳችንን ቋንቋ የሚናገር እዛው አብሮ እንዲያደገ ወንድማችን እህታችን ነው ካድሬ ሆኖ እየጨቆነን ያለ እና እንደው የኔን ቋንቋ የሚናገር ሰው ሲያስተዳድር ነፃነትን አገኛለሁ እኩልነትን አገኛለሁ ብሎ በእርግጠኝነት ማሰብም ትክክል አይደለም። እሱ አይደለም ዋናው። የአስተሳሰብ ለውጥ ሲመጣ ነው መሰረታዊ የሆነ የአስተሳሰብ ለውጥ። ሰዎች ሁሉ እኩል ናቸው፣ እኩል ትሪት መደረግ አለባቸው፣ እኩል ጥቅማቸው መከበር አለበት የሚል መሰረታዊ የሆነ የአስተሳሰብ ለውጥ ማምጣታችን ነው ዋናው እንጂ ዋናው የብሔረሰብ ተዋጽኦ ነው የሚል እምነት የለኝም። ግን አንድ መመዘኛ ሆኖ መታየት አለበት በእርግጥ ግን ከሀገሪቷ መሰረታዊ ባህሪ አንጻር ይሄን ማድረግ ይቻላልን ቀላል ነው ብለው ያስባሉ? ምክንያቱም
በኢኮኖሚም በፖለቲካውም በተለያዩ ዘርፎች እኩልነት፣ ፍትሃዊነት፣ አካታችነት፣ አሳታፊነት የሌለበት ሀገር ነው ሁላችንም የምናውቀው። አንድ ደቡብ አካባቢ ያለን ማህበረሰብ ወርደው ቢያዩ ወደ አሪ፣ ወደ ጉማይደ፣ ወደ ደራሽ፣ ወደ ኮንሶ ከዛም አልፍ ብሎ ወደ ጥግ አካባቢ ወዳሉ ማህበረሰቦች ብናይ ብንመለከት ትምህርት ቤት የሌላቸው አሉ። ከኢኮኖሚውም ከማህበራዊውም ከግብርናውም ከምኑም ተገለው የማይታወቁ ሆኖ ምኖሩ አሉ። ምናልባት ኢህአደግ ወደ ስልጣን ሲመጣ እነዚህን ለማካተት ያደረገበት እንቅስቃሴ እኛም እናምናለን፣ ሌሎችም ያምናሉ፣ በእውቀት በብቃት በልምድ መሰረት ያደረገ የአስተዳደር ስርዓት እንዲዘረጋ የማናችንም ምኞት ነው፣ ፍላጎት ነው። ግን ከትግሉም አኳያ ማህበረሰቡን ከማሳተፍም አኳያ ምናልባት ሌላው የተሻለ አድቫንስድ የሆነ ትምህርት ያለው ሌላውን እንዲመራ አያደርግም ወይ? ምክንያቱም በኃይለ ሥላሴ ጊዜ በነበረውም ጊዜ ሁሉም ተምሯል ማለት አይቻልም። እንደዚህጋ እንደ ኢትዮጵያ ጥቂቶች ተምረው ብዙሃንን የሚገዙበት የሚመሩበት የሚያስተዳድሩበት አገዛዝ እንደነበረ ነው የምናውቀው። አሁን በተመሳሳይ መልኩ ይሄ ይመለስ ቢባል ሌሎች ተመሳሳይ እድል የሌላቸው ፍትሃዊነት ፍትህ ያልሰፈነላቸው ምን ነው ይመለስ ነው ያልተረጋገጠላቸው ይመለስ ቢባል ማለት በእውቀት ብቻ እውቀትን ብቻ መሰረት ያደረገ ህይወትን ብቻ መሰረት ያደረገ ቢባል ትምህርት ያለው ነው የለው አካባቢ መንግስታዊ ማለት እንዴት ማስታረቅ ይቻላል? እንደ አንድ ሀገር ዜጋ ተሳታፊ መሆን አለበት ከተባለ ለምሳሌ ደቡብ ኦሞ አሪ ውስጥ ያለው ማህበረሰብ ትምህርት ደረጃነት የለውም፣ አልተማረም፣ ዲግሪ ዲፕሎማ አልያዘም፣ ማስተርስ ዶክተሬት አልደረሰም፣ እንድማርም እድል አልሰጠውም፣ እንዳለም አይቆጠርም። ይሄ ማህበረሰብ በሀገሪቷ ፖለቲካም አመራርም ማስተዳደር መሳተፍ አለበት ከተባለ እንደ አካባቢው ኮንቴክስትም እንደ ሀገሪቷ ኮንቴክስትም መሳተፉ ምን ችግር አለው? ኢህአዴግም ማሳተፉ ምን ችግር አለው? ሁለት ነገር ታጭራ ግዴለም እንደማመጥ እንጂ አንደኛ መሳተፉ ችግር የለውም አላልኩም። አንድ መስፈርት መሆን አለበት ብዬ ነው ያልኩት አይደል እንዴ? ሁለተኛ ትምህርት ብቸኛው ይሆን አላልኩም። አንተ ብቸኛ አልክ፣ እሱ ትክክል አይደለም። እኔ ወረቀቴም ላይ ማየው ሚስ አንደርስታንዲንግ እንደዛ አይነት ነገር ነው አላልኩም። እኔ አንድ መመዘኛ መሆን አለበት ነው ያልኩት። ብቸኛ መመዘኛ ግን መሆን የለበትም። እሱን አንድ መመዘኛ ማድረግ ደግሞ ችግር ነው አላልኩም። ችግር ነው አይደለም፣ ተገቢ ነው ነው ያልኩት። ደሱ ብዬ ነው የማምነው። ሁለተኛ አሁን ያነሳው ነገር ከሱ ጋር ብዙም እያያዝ አልመሰለኝም። በትምህርት ቤት በልማት ኋላ ቀር የሆኑ አካባቢዎች አሉ። ደቡብ ብቻ አይደለም፣ የትም አካባቢ አሉ። እነሱ እንዲለሙ በውስጣቸውም ደግሞ የተማረ ህብረተሰብ እንዲኖር ትምህርት ቤቶች እንዲስፋፉ ማድረግ እንዳውም ቀዳሚው ነገር። እውነቱን ለመናገር አመራርነትን በብሔር ደረጃ ዋና መስፈርት ከማድረግ በላይ የሚጠቅመው መጀመሪያ የተማሩ ህብረተሰቦች እዛ ውስጥ እንዲፈጠሩ ማድረጉ ነው። ስማ፣ አማራ ክልል ዋግ የሚባል አካባቢ ታውቁ ይሆናል። ቅርብ ጊዜ በቴሌቪዥን በምናምን ይሰራጭ ነበረ። ተማሪዎች ምን አይነት የጭራሮ ጎጆ ውስጥ ድንጋይ ላይ ቁጭ ብለው እንደሚማሩ ያያችሁ ይመስለኛል፣ አማራ ክልል ውስጥ። እና ይሄ ችግር አንድ ቦታ ላይ ያለ አይደለም፣ ሁሉም ቦታ ላይ። ትግራይ ላይ ብትሄዱ ተመሳሳይ ሁኔታ ነው ያለው። አፋር ብትሄዱ ተመሳሳይ ሁኔታ ነው። ጋምቤላ፣ ቤኒሻንጉል የባሰ ነው። እንደዚህ አይነት ችግር ነው ያለው። እና እንዳውም ቀዳሚው ነገር እውነቱን ለመናገር እንዴት አድርገን ህብረተሰቡ በትምህርት የጎለበተ እንዲሆን እናድርገው፣ በየአካባቢው ያሉ ህብረተሰቦች የራሳቸው ልጆች የተማሩ እንዲሆኑ እንዴት እናድርገው ብሎ ማስቀደም ያለብን ምኑን ነው? የትምህርት ተደራሽነቱን ማስቀደም፣ እንዲማሩ ማድረግ፣ አቅማቸው እንዲገነባ ማድረግ ነው። ዝም ብለን ግን በብሔረሰብ ኮታ ብንመድብላቸው ይጠቀማሉ ወይ? እንደዚ አይነት ሁኔታዎች የተለያዩ አካባቢዎች እኮ ተሞክረው ፌል አድርገዋል። ትክክል አይደለም ነው እውነቱን ልንገር። አንዳንድ ጊዜ እኔ አስተሳሰብ ዋናው አስተሳሰቡን ያልኩበትን ምክንያት ልንገር። እኔ ተወልጄ ያደግኩት አማራ ክልል ላስታ ወይም ላሊበላ የሚባል አካባቢ ነው። እኔ ሃይስኩል እያለሁ በደርግ ጊዜ ማለት ነው የሚያስተዳድሩን ሰዎች ከሸዋ ነው ተሹሞ የሚመጡት ከአዲስ አበባ። እኔ እዛ ተወልጄ አድጌ ሃይስኩል ጨርሼ እስከወጣ ድረስ አንድም የአካባቢው ሰው የአካባቢው አስተዳደር ሆኖ አያውቅም። ይሄ ችግር በመላው ኢትዮጵያ ያለ ችግር ነው፣ አንድ አካባቢ ብቻ ያለ ችግር አይደለም። እውነቱን ልንገራችሁ፣ እንዲያውም ያኔ አንዳንዶቹ የነበሩት አስተዳዳሪዎች ማለት ነው ከአዲስ አበባ ተመድበው የመጡት ይሻሉ ነበር፣ የአካባቢው ልጆች ናቸው ተብለው ከተሾሙት ይልቅ። የአካባቢው ሰው ስለሆነ ጥሩ ይሆናል ማለትም አይደለም። የአካባቢው ሆኖ የበለጠ ጨቋኝም ሊሆን ይችላል። እና ትልቁ ቁም ነገር የአስተሳሰብ ለውጥ እንደ ህብረተሰብ እንዲመጣ አስተዳዳሪዎች፣ መሪዎች ሁሉንም ህዝብ በእኩልነት እንዲያዩ ጠባብ ከሆነ አስተሳሰብ ወጥተው ሁሉም ህዝብ እኩል መሆን አለበት።
ለሁሉም የጋራ አገልግሎት ማበረከት አለብን ብለው እንዲያምኑ ማድረግ ነው። እንደ እኩል በሆነ መጠን በቆታ አመራርን መመደብ አንችልም። መቼም ይሆን የትኛውም ዓለም እንደዛ ማድረግ አልተቻለም። ግን አቅምና ሁኔታ በፈቀደ መጠን ነው አፈርማቲቭ አክሽን ጭምር እየጨመሩ ብቃት እንዲኖር ማሳደግ ያስፈልጋል። የተለያዩ ብሔር ብሔረሰቦች በተለይ ጠረፍ አካባቢ ያሉ የትምህርት ዕድል እንዲያገኙ አቅማቸው እንዲጎለብት ማድረግ ተገቢ ነው። እኔ አንዳንድ በኢህአዴግም የተሞከሩ ሙከራዎች መጥፎ ናቸው አይደለም፣ በጣም ጥሩ ነገሮች ናቸው። በዚህ ደረጃ አክሰስ በመፍጠር ረገድ ጥራት ባይኖረውም በከፍተኛ ደረጃ ዩኒቨርሲቲዎች በየአካባቢው ለህብረተሰቡ እንዲቀርቡ መደረጋቸው፣ ሃይ ስኩሎች አንደኛ ደረጃ ትምህርት ቤቶች በስፋት መገንባታቸው በጣም ተገቢ ነገር ነው። ምክንያቱም አክሰስ ሲኖር ነው የጥራት ጥያቄ ራሱ ቀጥሎ ነው የሚመጣው። አሁን ጥራት የለም ብለን እኮ የምንከራከረው አክሰሱ ስለተፈጠረ ነው። አክሰሱ ባይኖር ኖሮ የጥራት ጥያቄም ላይነሳ ይችል ነበር። ስለዚህ እነዚህን ማስታረቅ ጉዳይ ነው እና እኔ የብሔረሰብ ተዋጽኦ ግምት ውስጥ አይግባ አለም፣ እሱን ማድረግ ስህተት ነው አለልም። ሚዛኑን የጠበቀ ይሁን። አንድ አካባቢ ደግሞ በሆነ መጥፎ የታሪክ አጋጣሚ የተማረ ሰው ከሌለው ማናችንም ከየትኛውም አካባቢ ሄደን ያን ህዝብ በእኩልነት ማገልገል መቻል አለብን። አይ እኔ የተማርኩት እዚህ አካባቢ ነው የተወለድኩት እዚህ አካባቢ ነው እና የዛኛው ህዝብ ችግር አያገባኝም ካልን ነው መጥፎ ነገር እንጂ ታጁራ ለምንድን ነው ላሊበላ ሄደህ ማስተዳደር የማትችለው መስራት የማትችለው? ምን ችግር አለ? በሰው ልጅ እኩልነት እስካመንክ ድረስ ለሁሉም ዜጋ እኩል ማገልገል አለብኝ ብለህ እስካመንክ ድረስ እኔ የተወለድኩበት አካባቢ ሄደህ ብታስተዳድር ምን ችግር አለ? ዋናው የአመለካከቱ ለውጥ ነው፣ እሱ ነው። እና ከአካባቢያችን ስለመጣ አስተዳዳሪው ደግሞ ዴሞክራት ይሆናል ማለት አይደለም፣ ጥሩም ይሆናል ማለት አይደለም። በአስተሳሰቡ ብልሹ ከሆነ እንደውም እዛው አካባቢ የተፈጠረው የባሰ ጨቋኝም ሊሆን ይችላል። አብዛኛዎቹ ጨቋኞቻችን ከየትም የመጡ አይደለም፣ አካባቢያችን የተፈጠሩ ናቸው፣ የኛው ዘመዶች ናቸው። ይሄን ማሰብ ያስፈልጋል። ይሄ ሲባል ግን ነው በአንድ ሀገር ሚዛናዊ የሆነ ውክልና እንዲኖር ዜጎች የባለቤትነት ስሜት እንዲኖራቸው በአንድ ሀገር አስተዳደር ውስጥ ከሁሉም ኢትዮጵያን የሚመስል አስተዳደር እንዲኖር ማድረግ ተገቢ ነው ብዬ አምናለሁ። ኢትዮጵያን የሚመስል ሲባል ደግሞ ከሁሉም ብሔር ብሔረሰቦች ውክልና ያለበት ሁሉንም ብሔር ብሔረሰብ የሚመስል አስተዳደር መኖር አለበት ብዬ አምናለሁ። እዚህ ደረጃ ላይ በአንድ ጊዜ ይደረሳል ወይ? አይደረስም። እዛ ላይ እስኪደረስ የተዛቡ ነገሮች ሊኖሩ ይችላሉ። ዋናው ቁም ነገር ምንድን ነው? ማንም የትሞ ሄዶ ሲያስተዳድር ሁሉንም ህዝብ በእኩልነት ማየት አለበት። ይህ ነው አማራ ክልል የተፈጠረው። ያደገው ሰው የደቡብ ህዝብ ህዝቤ ነው ብሎ ማመን አለበት። የኦሮሞ ህዝብ ህዝቤ ነው ብሎ ማመን አለበት። ኦሮሞ የሆነው ትግራይ ሄዶ ለማስተዳደር ቢመደብ የትግራይ ህዝብ ህዝቤ ነው ብሎ ማመን አለበት። ያ ከሆነ ችግር ያለው አይመስለኝም። እንደውም ጥሩ ነው። አሁን በኢህአዴግ ጊዜ ዩኒቨርሲቲዎች የተለያዩ የብሔር ተወላጆች የተወለዱበትና ያደጉበት ቦታ ሳይሆን ሌላ ዩኒቨርሲቲ እንዲገቡ ይደረግ ነበር። እኔ በጣም ጥሩ አስተሳሰብ ነው ብዬ ነው የማምነው። ምክንያቱም የህብረተሰቡን የሚያቀራርብ የሚያስተዋውቅ እና የጋራ ስሜትን የሚፈጥር ነገር ነው። እንዲህ አይነት ነገሮች ተጠናክረው መቀጠል ነበረባቸው። ኋላ ላይ ነው የኢንሴኩሪቲ ችግር ተፈጠረ፣ ተማሪዎች ከክልላቸው ወጥተው ሌላ ክልል መሄድ የማይችሉበት ሁኔታ ተፈጠረ። ያ አደገኛ ነገር ነው እና ሪሊ ማንም ሰው ኢትዮጵያዊ በመላው ኢትዮጵያ ከጠረፍ ጠረፍ የትኛውን ቦታ ሄዶ ሰርቶም አስተዳዳሪ ሆኖም የሚኖርበት ሁኔታ ቢኖር የሚጠላ አይደለም፣ ችግር አይደለም። አንተ ከኔ ካልተወለድክ ጥሩ አስተዳዳሪ ልትሆን አትችልም የሚል ነገር የሚሰራ አይመስለኝም። እና እኔ በሱ መልኩ ብናየው ጥሩ ነው። መልካም። ሌላው ይህም በእርግጥ በዚህ ዙሪያ ያቄም የምጨምረው ነገር አለ ብዬ ተስፋ አደርጋለሁ። ጽንፈኝነትና ጦረኝነትን በመለከት ኢትዮጵያ ውስጥ ጽንፈኝነቱም ጦረኝነቱም በስርዓቶች እንደሚፈጸም ገልጸዋል እዚሁ ጽሁፍ ላይ። ምንድን ነው የምለው? ለሌሎች መገዛት በፈጣሪ የተቀባው ነኝ ለመግዛት በፈጣሪ የተቀባው ነኝ ብለው የሚያምነው ንጉሳዊ ስርዓትም ይህንን አይነት መዋቅራዊ የአስተሳሰብ ችግር ይዞ ዘላቂ ሰላምና መቻቻል እንዲያመጣ እንደማይችል የታወቀ ነው። የ1960ዎቹ አብዮት ከአንድ አስተሳሰብ ውጭ ሌላ አማራጭ በማይቀበል የማሌ ርዕዮት የሚመራ ስለነበር የጽንፈኝነትን ፖለቲካ የበለጠ አጠናክሮ ቀጠለ እንጂ አልቀነሰውም ይላል። ጽንፈኝነቱ የስርዓታዊ ብቻ ነው ወይ? ከስርዓቱ ነጥለን ማየት አንችልም? እኔ አላልኩም የስርዓታዊ ብቻ ነው አላልኩም። ያልኩበት ቦታ ካለ ትነግረኛለህ። ከስርዓትም አልፎ የህብረተሰብ ችግር ሆኗል። አሁን አብዛኛው አክቲቪስት አብዛኛው ዩቲዩበር ምንድን ነው እየቀሰቀሰ የሚውለው? ጽንፈኝነትን እኮ ነው፣ ጦረኝነትን እኮ ነው። ሀገራችን ውስጥ እንደ ዶክተር አብይ
አይነት አምባገነንና ጦረኛ መሪ መጥቶ ተቀባይነት ለምንድን ነው ያገኘው? ህዝብ ላይ ጦርነት ሲታወጅ ተባባሪዎች የበዙት አብረው የሚቆሙት ለምንድን ነው? ችግሩ ከስርዓቱም አልፎ የህብረተሰብ ችግር እየሆነ መጥቷል። ትውልድ ውስጥ ቦታ እያገኘ ነው። አሁን ጦረኝነት ልጆቻችን ውስጥ የሰባት ዓመት የስድስት ዓመት ልጆች ሳይቀሩ ሜንታሊ ጦረኞች እየሆኑ ነው። ምክንያቱም ኪነጥበቡን ካየን የሚሰሩት ክሊፖች፣ ዘፈኖች ገዳ ይወዳሉ የሚሉ ናቸው። ጠበንጃ ተይዞ እየተፎከረ የሚሰሩ ናቸው። ሶሻል ሚዲያውን በአግባቡ ለበጎ ነገር እየተጠቀምንበት አይደለም። የጥላቻ ንግግር ለማራመድ ነው የምንጠቀምበት። እና እኔ ስርዓታዊ ብቻ ነው ብዬ ስርዓታዊም ነው መንግስት ራሱ ችግርን በሰላም በውይይት በድርድር ፍታለሁ ብሎ አይደለም የሚያምነው፣ በጦርነት ነው። ከዛ ተቃራኒም ያለው ተቃዋሚውም ህብረተሰቡም በሰላማዊ ትግል ታገል ስትለው ብዙም አይቀናው፣ ብዙም ለመቀበል ፍላጎት የለውም። ለጦርነት ከሰበከው ግን ይነሳሳል፣ ሆ ብሎ ይዘምታል። ስለዚህ የህብረተሰብ ችግር ሆኗል ኢትዮጵያ ውስጥ፣ ምንም ጥርጥር የለውም ማለት ነው። በጣም አመሰግናለሁ። ያቄ ወደ አንተ ልመልስ። እንግዲህ አቶ ልደቱ እንደማይሰለችን እርግጠኛ ነን። ጥሩ ጥሩ ነገር እያነሱ ነው። ስፔሻሊ አሁን መጨረሻ ላይ አንድ ነጥብ ያነሱት አንድ ከራሴ የራሴን ቋንቋ የምናገር ከነ ብሔር የወጣ ሰው አካባቢን ስላስተዳደረ የበለጠ ዴሞክራሲ፣ የበለጠ ተጠያቂነት፣ የበለጠ ተጠቃሚነት ይኖራል የሚለው ነገር አጠያቂ መሆኑን ያነሱ ነጥብ በጣም መሰረታዊ ነው። ምክንያቱም በየአካባቢ ያለው አሁን የመዋቅራዊ ዝርፊያ እንደዚሁም የጭቆናው ደረጃ ስታይ ከሌላ ቦታ የመጣ አይደለም እንደተባለው እሳቸው እንደገለጹት እና ትልቅ ነጥብ ይመስለኛል። አንድ በመሀል ከተመልካች የመጣ አስተያየት ማለት ጥያቄ ነው፣ ከተመልካች የመጣ አለ እና አቶ ልደቱ ላንሳላቸው። ምን ይላል? እርስዎ ከሁለት ጊዜ በላይ አልመረጥም ብለው ኢዴፓን አመራርነት መልቀቀው ይታወሳል። አሁን ይጸጸታሉ? በዚህ ይጸጸታሉ ወይ በዚህ ውሳኔው? እና አሁን ፓርቲው የደረሰበትን ሁኔታ ሲያስተውሉ ምን ይሰማዎታል የሚል ጥያቄ ነው የተነሳው። ተመልካች የመጣ ነው። አይ እንግዲህ ፓርቲው የለም፣ የሌለው በእኛ ፍላጎት ሳይሆን የዶክተር አብይ አገዛዝ ከመጣ በኋላ በህገወጥ መንገድ እንዲሰረዝ እና ከፖለቲካ መድረኩ እንዲወጣ ስለተደረገ ነው። ግን ያው ተስፋ አንቆርጥም ብለን ያው አሁንም አቅማችን በሚፈቅደው ሁኔታ ለመስራት እየሞከርን ነው። ከቻልንም ደግሞ እንደገና ፓርቲውን ወደፊት ለማቋቋም ጥረት እናደርጋለን። እና በእኛ ፍላጎት የሆነ ነገር አይደለም። እና ያ የሚያሳዝን ነው። ምክንያቱም በኢትዮጵያ ትልቅ ቦታ ሊኖረው የሚገባ ፓርቲ ነበር ኢዴፓ። ለምን? ጽንፈኛ አይደለም፣ ጦረኛ አይደለም፣ ቅድም እንዳልኩት ብሔርተኛ አይደለም። በምክንያታዊነት የሚያምን ነው፣ በአጀንዳ ጥራት የሚያምን ነው። በኢትዮጵያ ታሪክ ለመጀመሪያ ጊዜ 600 ምናምን ገጽ የፖለቲካ ትንታኔ ይዞ የቀረበ ነው እና በሀሳብ ልዕልና የሚያምን ፓርቲ ነው እና በጥላቻ የሚያምን አይደለም። ኢትዮጵያ ውስጥ ያሉ የፖለቲካ ቅራኔዎችን በመቻቻል እንዲፈቱ ጥረት የሚያደርግ ነው እና ሶስተኛ አማራጭ ሆኖ የቀረበ ነው እና ይሄ የፖለቲካ ፓርቲ በኢትዮጵያ ቦታ ሊኖረው ሲገባ ቦታ እንዲያጣ ነው የተደረገው። ለምንድን ነው ያጣው? ያው ቅድም ያነሳናቸው ነገሮች ነው። ኢትዮጵያ ውስጥ ሰርቫይቭ ማድረግ የምትችለው ጽንፈኛ ስትሆን ነው፣ ጦረኛ ስትሆን ነው፣ ወይም ብሔርተኛ ስትሆን ነው። የእኛ አይነት ምክንያታዊ ፓርቲ መንግስትም አይወደውም፣ ተቃዋሚም አይወደውም፣ ህብረተሰቡም ብዙ ትኩረትም አይሰጠውም። እና ያ ችግር ይመስለኛል አንዱም ችግራችን። እና ሪሊ ይህን ጥያቄ ራሳችንን ሁላችንም ጠይቀን መመለስ ያለብን ይመስለኛል። ምን አይነት ፓርቲ ነው የምንፈልገው? ይሄ በጽንፈኝነት እኛና እነሱ የሚል በጣም የከረረ አመለካከት ያላቸው ፓርቲዎች የት ያደርሱናል? በጦረኝነት አሳይሃለሁ፣ አሳይሻለሁ፣ እኔ አሸንፌ በላይ ይሆናለሁ የሚል አካሄድ የት ያደርሰናል? በእነዚህ ፓርቲዎች የሚፈታ ችግር አለን ወይ? እና ለችግራችን የሚመጥን ተገቢውን መፍትሄ ሊያመጣ የሚችል ፓርቲ ኢትዮጵያ ውስጥ አሁን አለ ወይ? ከሌለ ከየትም ሊመጣ አይችልም። ለምንድን ነው የማንፈጥረው? ለምንድን ነው የማይኖረን የሚለውን ጥያቄ እያንዳንዱ ዜጋ ራሱን ጠይቆ መመለስ ያለበት ይመስለኛል። ሌላው አብሮ የተነሳው ሁለት ጊዜ አልመረጥም ብለህ አለመመረጥህ ያለው አይቆጨኝም። ቅድም እንዳልኩት ኢዴፓ ለብዙ ነገሮች ፓዮነር የሆነ ድርጅት ነው። ለመጀመሪያ ጊዜ የፓርቲ መተዳደሪያ ደንባችን ውስጥ አንድ የፓርቲ ሊቀመንበር ከሁለት ጊዜ በላይ አይመረጥም ብለን የደነገግነው እኛ ነን።
ማንም ፓርቲ ኢትዮጵያ ውስጥ ይሄን ብሎ ያውቅ ለመጀመሪያ ጊዜ እና እኔ መልቀቅ ነበርብኝ ተርሜን ጨርሼ ስለዚህ ለቅቅ ያለው ያን በማድረጌ ደስ ይለኛል ኮራለሁ እንጂ እንደ መጥፎ ነገር ወደኋላ ተመልሼ ምጸጸትበት አይደለም እኔ እዛ ቦታ ላይ እዛ አመራር ላይ ስለሌለውም አይደለም ፓርቲውም የተሰረዘው ቀደም እንዳልኩት መንግስቱ ስላልፈለገው ነው በኢትዮጵያ ፖለቲካ የኢዴፓ አይነት ፓርቲዎች መኖር ለስልጣኔ በላይነቴ ያሰጉኛል የሚል እምነት ያደረበት አገዛዝ ስለሆነ ነው እንጂ ያ ፓርቲ በሌላ ሰው ስለተመረመ አይደለም የፈረሰው እና የሚያስቆጨኝ ነገር የለም እንዳውም ሌሎች ፓርቲዎች ሌሎች የፖለቲካ መሪዎች ያን የራሳቸው ባህሪ ቢያደርጉት ጥሩ ነው አንድን የፖለቲካ ድርጅት ሁሉ ጊዜ በመሪነት እንደርስት ይዘን መቀጠል መቅረት ያለበት ነገር ነው በእውነት እና እንዳውም ነው ተፎካክረን ከኔ ይልቅ አንተ ብትሆን መርጣለሁ ይሻላል ብለን መሪዎችን የመምረጥ ባህል ቢኖርም ተገቢ ነው ብዬ ነው ማለት ነው እና ኢዴፓ ውስጥ እንደዛ ነው የነበረው ባህላችን ማንንም ለስልጣን ለመሪነት ተስገብግቦ ያቀ አብዛኛው ሰው ባክህን ተብሎ ነው ከኔ አንተ ትሻላለህ ተብሎ ነው መሪ የሚሆነው እና ያ ባህል ከኛም አልፎ የሁሉም የፖለቲካ ኃይሎች ያገሪቱ የትውልዱ ባህል ነው መሆን ያለበት ብዬ ነው ማምነው እና የሚቆጨኝ ነገር የለም የሚቆጨኝ ነገር የፓርቲው መፍረስ ነው ግን ይሄ ቁጭት ደግሞ የኛ ብቻ መሆን አለበት ብዬ አላምነው የሁላችንም ቁጭት መሆን አለበት እንደኔ እምነት የዚህ አይነት ፓርቲ ያስፈልገናል በተለይ ለአዲሱ ትውልድ አዲስ ነገር መፍጠር ከፈለገ ይችን ሀገር ወደ ተሻለ አቅጣጫ ማሸጋገር ከፈለገ የኢዴፓ አይነት ፓርቲ ያስፈልጋል you know የኢትዮጵያ ህዝብ ፍላጎት እምነት በአንድ ፓርቲ እንደማይወከል አቃለሁ ግን የኢዴፓ አይነት ፓርቲ ኢትዮጵያ ውስጥ መኖር አለበት ብዬ ነው ማምነው ያን አጀንዳ የኛ አጀንዳ ብቻ አድርጋችሁ አትይት የሁላችንም አጀንዳ አድርጋችሁ ብታዩ ጥሩ ነው ጥቅሙ ለማንም ሳይሆን ለጋራችን ነው ማለት ነው አመሰግናለሁ በሰነዱ ላይ ስለ አማራ በአማራ ክልል እየተካሄደው ጦርነት አንስተዋል ግጭቱን አንስተዋል ለኔ ያለው ብሔርተኝነትንም አንስተው ለማስረዳት ሞክረዋል በኦሮሚያ አካባቢ ጦርነት አለ በአግራችን ባሁን ሰዓት እና እስኪ ስለ አማራ ክልል በአማራ ክልል እየተካሄደ ያለው ጦርነት ስፔሻሊ አሁን ሌላው ሰፊ ደው አካባቢ ያለው ሰው እንዴት ነው የምታይ እርሶ እንዴት ያያሉ እንዴት ነው ልገለጽ የምችለው መዳረሻስ ምን ሊሆን ይችላል ወል እንግዲህ ምንድነው ይሄ አገዛዝ ከመጣ በኋላ በእኛ በኩል እኔም በግሌ በተደጋጋሚ ስንናገር የነበረው ነገር አለ ይሄ ኃይል የማንም ወክልና ያለው ኃይል አይደለም ማንንም በተለየ ሁኔታ ሊጠቅም የሚችል አይደለም ይሄ ኃይል ከሀገርና ከህዝብ ጥቅም በላይ የራሱን የፖለቲካ የበላይነት የስልጣን የበላይነት የሚያስቀድም ነው ስለዚህ ይሄን ኃይል በአግባቡ በጊዜው ካልገራ ነው ሀየ ካላል ነው ለሁላችንም እዳም ይሆን ነው ሁላችንንም በየተራ የሚያጠፋ ነው የሚል ግምገማ ነበረን እንግዲህ ይሄን ማለት የጀመርነው እኛ ከአራት አመት በፊት ነው ብዙ ግን የሰማን ሰው አልነበረም እና ጦርነቱ መጀመሪያ ኦሮሚያ ላይ ተጀመረ መንግስት አክራሪዎችን ወይም ሽብርተኞችን ለማጥፋት እንደሚያደርገው ጦርነት ተደርጎ በብዙዎች ታየ ከዛ ችግሩ ሳይፈታ እንደገና ጦርነቱ ትግራይ ላይ መጣ ትግራይም ላይ የሚካሄደውን ጦርነት የቲፒኤልኤፍ ችግር ብቻ እንደሆነ ተደርጎ ታየ እና በአገዛዙ ዙሪያ ያሉ ሰዎች ለሀገር አንድነት ለሀገር ህልውና ተደርጎ የሚካሄድ ጦርነት እንደሆነ አድርገው አዩት መንግስት ተደገፈ ያው በህዝብ ላይ እንደዛ አይነት አሰቃቂ የሆነ ጭፍጨፋ ደረሰ አሁን ኦሮሚያም ላይ መጀመሪያ ጦርነቱ ሲካሄድ ኖ ማለት ነበርብን ሁላችንም ተባብረን ነው እሱን ማለት አልቻለም ቀጥሎ ደግሞ ትግራይ ላይ ሲካሄድ ሁላችንም ኖ ማለት ነበርብን ግን ችግሩ ሁላችንም ወደ የራሳችን ደሞ እንደሚመጣ አላወቅነው ከዛ ደግሞ ምን ሆነ የትግራይ ጦርነት በፕሪቶሪያው ስምምነት ለጊዜው ሲቆም አማራ ክልል ላይ ደግሞ ዘመቻውን ቀጠለ አገዛዙ ምክንያቱም በየተራ እየወጋ የፖለቲካ ተቀናቃኝ ሆኑኛል የሚለውን ኃይል ሁሉ ማዳከም ነው ፍላጎቱ you know የፖለቲካ ትሬት ይሆናሉ ብሎ የሚያስባቸውን ኃይሎች ማዳከም ነው ያው ለምሳሌ ራሳቸው ጠቅላይ ሚኒስትሩ እንዳሉት ትግራይ ውስጥ ገብተው መቀሌን በሻሻ አድርገው አጥተዋል you know የትግራይን ሁኔታ 40 50 አመት በላይ ወደ ኋላ ቀልብሰውት መጥተዋል አሁን ለሳቸው ያገሩ ድቀት አይደለም ይሄ የህዝብ ድቀት አይደለም ለሳቸው ይሄ በቃ
እዛ አካባቢ ሊመጣብኝ የሚችለውን ተቀናቃኝነት አዳከምኩት መቼም እንዳይነሳ አድርጌዋለሁ የሚል ነው። ስለዚህ አሁን ሌላው ደግሞ ተረኛ የሆነው አማራ ክልል። አማራ ክልልን በተመሳሳይ ሁኔታ ካልወደመ ካልተዳከመ ነገ ጠንካራ የሆነ የፖለቲካ ተቀናቃኝ ሆኖ ይወጣል የሚል እምነት አደረባቸው። አጋሮቻቸው የነበሩትን ኃይሎች ሳይቀር ትጥቃቸውን ፈቷል። እናንተ እንደማላችሁ ተንበርክካችሁ እንደሌላው ሁሉ መገዛት አለባችሁ አሉ። እንግዲህ አማራ ክልል ያሉ ታጣቂዎች ይሄን አልቀበልም ብለው ነው የሸፈቱት። ኖ እንደሱማ ልትለናት ይችላል። እኛ ትጥቃችን በተለየ ሁኔታ አንፈታም። አሁን ያለው የኢትዮጵያ የፖለቲካ ሁኔታ ዋስትና የሚሰጠን አይደለም። ህዝባችን በየአካባቢው እየተገደለ ነው፣ እየተፈናቀለ ነው። አንተ ዋስትና መስጠት አልቻልክም። ዋስትና መስጠት ብቻ አለመቻል ብቻ አይደለም፣ አንተ ራስህ ህዝቡን እየወጋው ነው፣ እያሳደድከው ነው። ስለዚህ ትጥቃችንን ፈተን የምናልቅበት ሁኔታ የለም፣ አንፈታም አሉ። በዚህ ነው ጦርነቱ በዋናነት የተቀሰቀሰው። አሁንም አብዛኛው ህብረተሰብ አሁን ትንሽ እየተገነዘበ የመጣ ይመስለኛል። አማራ ክልልም ያለው አሁን የአማራ ክልል ችግር ብቻ አይደለም። ኦሮሚያ የሰራነውን ስህተት፣ ትግራይ ላይ የሰራነውን ስህተት አሁንም ደግሞ አማራ ክልል ላይ መስራት አለብን ብዬ አላምንም። አሁንም መንግስት አማራ ክልል ላይ እያደረገ ያለው ጦርነት ለሀገር አንድነት ተብሎ አይደለም፣ ለሀገር ደህንነት ተብሎ አይደለም፣ ለህግ የበላይነት ተብሎ አይደለም፣ ለሰላም ተብሎ አይደለም፣ ለፖለቲካ ስልጣን የበላይነት ተብሎ ነው። ስለዚህ ይሄ ጉዳይ አሁንም የጋራችን መሆኑን አይተን መተባበር መቻል አለብን። የሁላችንም ችግር አድርገን ማየት አለብን። ያ ካልሆነ እንደገና ይቀጥላል፣ ደቡብ ይቀጥላል። አልቀጠለም ማለት አይደለም። አንዳንድ አካባቢዎች ትልልቅ ችግሮች ደርሰዋል። ጉራጌ ክልል የሆነውን አይተናል። ጋሞገፋ አካባቢ የሆነውን አይተናል። ሲዳማ አካባቢ፣ ጌዲዮን አካባቢ የሆነውን አይተናል። ብዙ ችግሮች ተፈጥረዋል። ግን የበለጠ ይመጣል፣ ይገባል። አፋር ይገባል፣ ሶማሌ ይገባል። ችግሩ በየተራ እየተዳረስን ነው ሁላችን። ስለዚህ ሁላችንም በየተራ እንዳንነሳ ሆነን ከመጥፋታችን በፊት ሪሊ ይህ አገዛዝ በሁላችንም ላይ አደጋ የፈጠረ መሆኑን አምነን በመቀበል መተባበር መቻል አለብን። እና አማራ ክልል አሁን እየተካሄደ ያለው ጦርነት ለአገር ተብሎ አይደለም፣ ለሰላም ተብሎ አይደለም፣ ለህግ የበላይነት ተብሎ አይደለም፣ ለፖለቲካ ስልጣን የበላይነት ተብሎ። ዛሬ አማራ ክልል ይህን የሚያደርግ ሌላ ክልል ነገ የማይሄድበት ምንም ምክንያት የለም። ሌላ ክልል ተመሳሳይ ጭፍጨፋ የማይፈጽምበት ምንም ምክንያት የለም። ትናንት ኦሮሚያ ላይ፣ ትናንት ትግራይ ላይ ያደረገውን ነገር ነው አሁን አማራ ክልል ላይ እያደረገ ያለው። እና ይሄን ሁላችንም አምነን እዚህ ወረቀቴ ላይ በትክክል እንዳስቀመጥኩት ይሄ የጎንዮሽ መቃቃር፣ የጎንዮሽ ትግል መቆም አለበት። በስልጣን ላይ ያለው ኃይል የሁላችንንም ህልውና ነው አደጋ ውስጥ የጣለው። ስለዚህ ከዚህ የህልውና አደጋ መዳን የምንችለው እርስ በርስ በመናቆር አይደለም፣ የጎንዮሽ ትግል በማድረግ አይደለም። አንደኛው ውጊያ ሲከፈትበት ሌሎቻችን ቆመን በማየት ወይም መንግስትን በመደገፍ አይደለም። ሪሊ ከአገዛዙ በተነጻጻሪ ቆመን መታገል ስንችል ነው፣ መተባበር ስንችል ነው። ይሄን ነው ልል የምችለው። እና የአማራው ክልልም ጦርነት ያው ክልሉን ወዳልነበረበት ሁኔታ ሊመልሰው ይችላል። ወደኋላ እየወሰደው ነው። ህዝቡ በከፍተኛ ደረጃ እየተራቆተ ነው፣ እየደህየ ነው፣ እያለቀ ነው። የታጠቀው ኃይል ሳይሆን ንጹሐን ሁሉ እየተጨፈጨፉ ነው። ከቀላል መሳሪያ እስከ ድሮን ድረስ ነው ጭፍጨፋ እየተካሄደ ያለው። ይሄ አጠቃላይ የአገሪቱ ውድቀት መታያ ነው እንጂ የአንድ ክልል ብቻ ውድቀት አይደለም። በየተራ ትግራይ እንዳልነበረ ሲሆን ዝም ብለን አየን። አሁን አማራ ክልል ደግሞ ተመሳሳይ ሁኔታ እየሆነ ነው። ኦሮሚያ ከረጅም ጊዜ ጀምሮ ሲሆን ዝም ብለን አይተናል። በየጊዜው የተለያዩ ድርጅቶችን በሽብርተኝነት እየፈረጀ የአገር ጠላት እያደረገ ሲቀሰቅስ ተባባሪ እየሆን ነው የመጣ ነው። እና ሪሊ ይሄን አገዛዝ ማንም የፖለቲካ ኃይል ኢትዮጵያ ውስጥ ማንም ህብረተሰብ፣ ማንም ብሔር፣ የትኛውም ሃይማኖት ለኔ ጥቅም የቆመ ነው ብሎ መደገፍ የተሳሳተ ነው። የማንንም ጥቅም የሚያስጠብቅ አይደለም። የራሱን የስልጣን የበላይነት ብቻ የሚያስጠብቅ የማንም ህዝብ ወዳጅ አይደለም ይሄ መንግስት። ይሄን አውቀን ሁላችንም ተባብረን ካልታገል ዋጋ የለው። ይሄ መንግስት በስልጣን ላይ እስከዋለ እስካደረ ድረስ ቢልሚ ኢትዮጵያ አገራዊ ህልውና አይቀጥልም። ስቴትለስ እንሆናለን። ያ ስቴትለስ መሆን ደግሞ ዝም ብሎ ስቴትለስ አድርጎ አይደለም የሚያቆመን፣ ወደ እርስ በርስ የበለጠ ትልልቅ መጨራረስ ውስጥ ነው የሚቀጥል። አሁን እየተጨራረስን አይደለም እያልኩ አይደለም፣ የበለጠ በታሪክ ታይቶ በማይታወቅ ደረጃ፣ በዓለም ታይቶ በማይታወቅ ደረጃ ነው ምንጨራረሰው። መቼውንም ቢሆን ተመልሰን ወደ ስቴትሁድ የማንመጣበት ሁኔታ ነው የሚፈጠረው።
እና ይሄ የጋራ ችግር ውስጥ የጋራ አደጋ ውስጥ መሆኑን አይተን መተባበር አለብን እና የማራው ክልል ጦርነትም በዚህ መልኩ መታየት አለበት ብዬ ነው ማለት ጥሩ ከልብና መሰግናለን እኔ አንድ የማከለው ጉዳይ ወደ ኢሃደግ እንመለስ ወይስ ብልጽግናን እናምልጥ አ የቱ ነው እንዳገር ምሻለን ወደ ኢሃደግ እንመለስ ወይስ ብልጽግናን እናምልጥ ሁለቱም አይሻለንም ከሁለቱም የተሻለ ነው የሚያስፈልገን ሁለቱም የችግሩ ምንጮች እኮ ናቸው ነው ግን በቅርብ ወርሶም ይከታተላሉ ይሰማሉ ብለን ተስፋ እናደርጋለን አንዳንድ ፖለቲካ ፓርቲዎችም አመራሮችም ወደ ቅድመ 2010 እንመለስ የሚል አቋም ይዘዋል ይሄን በምክር ቤት ደረጃ የአማራ ብሔራዊ ንቅናቄ ተወካይ የሆኑት ዶክተር ደሳለኝ ጫኔ እንመለስ ግዴለን ወደ 2000 ቅድመ 2010 እንመለስ የሀገሪቱ ኢኮኖሚም ደህንነትም ሰላምም ሁሉም ነገር የተሻለው የነበረው የዚህን ጊዜ ነው አሁን ካለንበት መውጣት አንችልም አትሊስት ወደፊት መጓዝ ባንችል እንኳን ወደ ነበርንበት እንመለስ የሚል ሐሳብ አምጥተዋል እንመለስ አንመለስ የሚለው የርሶ ሐሳብ ቢሆንም ባይሆንም እስኪ እንዴት ያያሉ ብልጽግናና ኢሃደግን እንዴት ይመለከታሉ እንዴት ይገልጻሉ ወል አንደኛ እንዲሁ በቀላሉ መመለስም አይቻልም መመለስ እንኳን ቢፈልግ ወደ ኋላ መመለስም ቀላል ውሳኔ አይደለም ማለት ነው ግን ምንድነው የሚያሳየን ብዙ ሰዎች አስተያየት ይሰጣሉ እኔም አንድ ወቅት ላይ እየሰጠው ይመስለኛል ብዙ ሰዎች የ27 አመቱን ኢሃደግ ስርዓት መናፈቅ የጀመሩበት ሁኔታ ይታያል ነው ለካስ ያላግባብ ነበር ይሻለን ነበር ወደ ማለት ይሄዱ ይታየ ነው ይሄ በጣም የሚያሳዝን ነገር ነው ባንድ በኩል እውነታ ነው ምክንያቱም ከ27 አመቱ ስርዓት የባሰ ችግር ነው አሁን የመጣብን ስለዚህ ሰዎች እንደዚህ ብለው ቢናገሩ ይፈረድ አይደለም ግን ማወቅ ያለብን አንደኛ ስለተፈለገ ብቻ ወደ ኋላ መመለስ ቀላል አይደለም አይቻልም አሁን ያሉት ነገሮች በብዙ ርቀት ተበራሽተዋል ለተኛ ማወቅ ያለብን አሁን የተፈጠረው ችግር ደግሞ የራሱ ስራ መሰረት አለው ነው 27 አመት ሊሰራ የሚገባው ስራ ስላልተሰራ ነው እዚህ ላይ እየደረስነው አሁን ችግሩን በዚህ ደረጃ ያደረሱት ኃይሎች ለምሳሌ ነው የብልጽግና ፓርቲ ወይም ራሳቸው ጠቅላይ ሚኒስትር አብይ የማንም ውጤት አይደለም የ27 አመቱ ስርዓት ፕሮዳክት ናቸው ውጤት ናቸው አስተሳሰባቸውን አመለካከታቸውን ቀርጾ በዛ ሁኔታ ያሳደጋቸው ኢሃደግ ነው። ይሄን ሁሉ ጦርነት እያካሄደ ያለ ይሄን ሁሉ ጦርነት እየደገፈ ያለ ኃይል ማንንም የፈጠረው አይደለም። ባለፉት 32 33 አመት የተፈጠረ ኃይል አሁን በጥላቻ ፕሮፓጋንዳ በውጊያ ውስጥ የሚሳተፈው ኃይል ከየትም የመጣ አይደለም። ኢሃደግ በ33 አመት ፕሮፓጋንዳ የፈጠረው ነው። ችግሩ ምንድነው? ችግር ውስጥ ነው ብሎ አምኖ ኢሃደግ 2010 ላይ ከዚህ ችግር እንዴት ነው የምወጣው ብሎ አዲስ ጠቅላይ ሚኒስትር ይዞ ሲመጣ ያ ጠቅላይ ሚኒስትር የነበረውን ችግር ሊፈቱ ሲገባ እንደገና አዳዲስ ችግር ይጨምሩ ሆነ። ይሄ ራሱ ዶክተር አብይን የመሰለ በጣም እጅግ ደካማ የሆነ አምባገነናዊ የሆነ በምንም ለኢትዮጵያ ሕዝብና ችግር ማይመጥ መሪ በስልጣን ላይ ለመገኘቱ ከማንም በላይ የ27 አመቱ ስርዓት ተጠያቂ። እሱ ነው መርጦ ያስቀመጣቸው። እሱ ነው ኮትኩቶ ያሳደጋቸው። አሁን እየታገዙም ያሉት ይሄ ብልጽግና የሚባለው ከየትም የመጣ አይደለም። ያው እኮ 27 አመት በስልጣን ላይ የነበረው አካል ከመሃሉ ህውሃትን ቀንሶ ነው እኮ ብልጽግናውን የከተለው አይደል እንዴ? ሶስቱ የኢሃደግ ድርጅቶችና አምስቱ አጋር ድርጅቶች ናቸው ብልጽግና። ይሄ በሚሊዮን የሚቆጠረው አባል ሁሉ ከየትም የመጣ አይደለም። የኢሃደግ አባል የነበረ ነው። ንብረቱ ሁሉ የኢሃደግ ነው። እና አብዛኛው አስተሳሰብና ባህሪ ራሱ በኢሃደግ ውስጥ ተኮትኩቶ ያደረ ስለዚህ ያን በደንብ አድርጎ መገንዘብ ያስፈልጋልና ወደ 27 አመቱ ስርዓት ከተመለስን እንደገና ይሄ አሁን 6 አመት ያየነው ስርዓት እኮ መልሶ ይመጣል። ምክንያቱም የ27 አመቱ ስርዓት ሄዶ ይሄን የፈጠረው ምን መፍትሄ ሆነና ዘላቂ መፍትሄ ሊሆን እንዳይችል ለጊዜው ከስሜታችን ነው ይሄ የመጣው ስርዓት ከተጠበቀው ውጭ ምን ያህል አስቀያሚ የሆነ ሁኔታ እንደፈጠረ እዛ ውስጥ ሆነን እንደው ለመግለጽ ተብሎ የሚባል ንግግር ነው እንጂ ዞሮ ዞሮ ወደ 27ቱ ከተመለስን መልሰን ወደ 6ቱ አመት ሁኔታ ነው የምንገባው። ያኔ መሰራት መስተካከል የሚገባቸው ነገሮች ስላልተሰሩ ነው አድገው እዚህ የደረሱት። እንጂኛ 27 አመት እኮ ታቃላችሁ ተከታተላላችሁ ኢትዮጵያ ፖለቲካ ምንድነው ስንል የነበረው አሁን በተያዘው መንገድ ከቀጠለ በቃ የርስ በስ ብጥብጥ ውስጥ ነው የምንሄደው። የሀገሪቱ አንድነት
ችግር ውስጥ ነው የህዝቡ አንድነት ችግር ውስጥ ነው ኢሃደግን ይሄን ቆም ብሎ ማሰብ አለበት አንድነት ተረስቷል ልዩነት ላይ ብቻ ነው ትኩረት የተደረገው ፕሮፓጋንዳ ሁሉ ስለ ልዩነት ነው ስለ ቅራኔ ይሄ ትክክል አይደለም ህዝብን ከህዝብ የሚያጋጭ ነው ጦረኝነትን አምባገነንነትን የበለጠ የሚያጠናክር ነው እንዴ ኢሃደግ እኮ ነው አይደል እንዴ 100% ምርጫ አሸነፍኩ ያለው ሁለት ጊዜ 100% አንድ ድርጅት በኢትዮጵያ ተጨባጭ ሁኔታ 100% አሸነፍኩ ካለ የጦርነቱ አጭ ኮር ያወጀው በቃ ጦረኞች የበለጠ ድል እንዲኖራቸው ህዝባዊ ድጋፍ እንዲያገኙ ኮን ያደረገው እንጂ በምንም ተአምር አንድ ፓርቲ በኢትዮጵያ ተጨባጭ ሁኔታ እንኳን 100% እና 70-80% ሊያሸንፍ የሚችልበት እድል የለም ምክንያቱም እንደ ብሔረሰብ እንደ ቋንቋው የፖለቲካ አስተሳሰባችን ራሱ በጣም ዳይቨርሲፋይ ነው እንደውም በብሔር መነጽር ካየን አንድ ብሔር አሸናፊ ሆኖ ስልጣን ሊይዝ አይችልም አንድ ፓርቲ አሸናፊ ሆኖ ስልጣን ሊይዝ አይችልም በብሔር የተደራጀ የኮሊሽን መንግስት ካላቋቋም ለበስተቀር ምክንያቱም ሃይሊ ዳይቨርሲፋይድ የሆነ አመለካከት ነው ያለው ፍሬሊ እና ይሄ እንመለስ የሚለው ነገር ይገባኛል ለምን እንደሚባል አሁን የባሰ ነገር ስለመጣ ነው ይሄ በጣም የሚያሳዝን ነው ግን መፍትሄ ይሆናል የሚል እምነት የለኝም ሌላው ቢል ጽግና እንግዲህ የመፍትሄው አካል መሆን ይችላል ብለዋል ጽግና ፓርቲ የችግራችን ብቻ ሳይሆን የወደፊቱ የመፍትሄ አንድ አካል አድርጎ ማየት ጠቃሚ ነው ብለዋል ይሄ ሊሆን የሚችለው ግን ጠቅላይ ሚኒስትር አብይ አህመድን ብልጽግና ፓርቲም አጠቃላይ ህዝቡም ታግሎ ከስልጣናቸው ሲያስወግዱ ብቻ ነው ሊሆን የሚችለው የሚል ሐሳብ አቅርቧል ገጽ 15 ላይ እዚያው ገጽ ላይ ደግሞ እንዲህ የሚል ሐሳብ አስፍሯል ባጭሩ ብልጽግና ፓርቲ ህልውና እንደሌለው በማይቆጠርበት መጠን መሪ አልባ ራእይ የሌለሽ የመወሰን ስልጣን የተነጠቀ የደነዘዘና የዛለ ለይስሙላ ብቻ የቆመ ድርጅት ሆኗል ብለዋል እንግዲህ ይሄ ድርጅት መልሶ እንዴት የመፍትሄው አካል ሊሆን ይችላል ለሀገሪቷ ችግር እንዴት ሰላም ሊያመጣ መፍትሄ ሊያመጣ ይችላል የሚለው በርካቶችን አወዛግቧል ከይዘቱ ውስጥ ከሰፈረው ከሐሳቡ አንጻር እርሶን በርግጥ ስጋት እንዳለውት ገልጸዋል ጥርጣሬ እንዳለውት ገልጸዋል አብይ አህመድን ከስልጣን ማስወገድ እንዲው ቀላል እንዳልሆነ ተራ እንዳልሆነ እሳቸውም በራሳቸው ፈቅደው ወደው ያደርጉት የማይችሉት ነገር እንደሆነ ገልጸዋል ይቅርታ ኢንተርኔት አስወጥቶን ነበር አጋጣሚ ተመልሰናል የተከበራችሁ ተመልካቾቻችን የበዛ ይቅርታ እንዴት አይተውታል ለማለት ላይደረግ ላይፈጸም ላይሳካ የሚችል ነገር ከሆነ እንዳማራጭ ለምን አቀረቡ ቅድም ያነሳሁትን ሐሳብ ሰምተን ይመስለኛል ሰምቻለሁ ምንድነው አንደኛ አንተ ምናልባት ያው ከሁለት ሰዓት በላይ ተወያይተናል እስካሁንና ሰብሰብ ያረግን አሁን ወደ ማጠቃለያው ብዴት ጥሩ ነው እኔ በየደከምኩ ነውና አዎ ያነሳው ነገር ለምን ብዙ አከራካሪ ሆኖ እንደወጣ ብዙም አልገባኝም ያው ዶክተር አብይን በሚመለከት አቋሜን ገልጫለሁ እሳቸው በስልጣን ላይ እስካሉ ድረስ ወደ አዲስ የሽግግር ሂደት የመግባት እድላችን ከዜሮ በታች ነው ዜሮም አይደለም ከዜሮ በታች ነው ማለት እንቅፋት ነው የሚሆኑት አስተዋጽኦ የላቸውም ብቻ ሳይሆን ወይም አቅሙ ፍላጎቱ የላቸውም ብቻ ሳይሆን እንቅፋት ነው የሚሆኑት አዲስ የሽግግር ሂደት እንዳይመጣ ነው የሚፈልጉት እና የእሳቸው ሚና ከዜሮ በታች ነው ያው በአደባባይ ወጥተውም ተናግረዋል እምነታቸው እንደዛ እንደሆነ አሁን እኔ ጋራ በዚህ ጉዳይ ላይ የብልጽግና ፓርቲ እንዴት ይሆናል ብለው የሚሉ ሰዎች 90% እኮ እነዚህ ሰዎችና እኔ አንድ አይነት ነው አመለካከታችን አይደል
እኔ 90 በመቶ ብልጽግና ፓርቲ አይችልም ነው ያልኩት አይደል? 10% ነው የሰጠሁት። ስለዚህ ብልጽግና ፓርቲ መፍትሄ ሆነ የማምጣት እድል የለውም የሚል ካለ እኔ ጋር እኮ ነው የሚቀራረበው ሐሳቡ አይደል እንዴ? 90 በመቶ አይችልም ከ10 በመቶ በታች ነው ያልኩት። እና አንዳንዴ ያችን 10 በመቶ የሚል ምትል ስለጠቀስኩ ይችላል ብዬ ያልኩ አድርገው የሚያስቡ ሰዎች አሉ። እኔ ያልኩ ያለሁት 90 በመቶ አይችልም ነው። ከቻለ ከ10 በመቶ በታች ናት ነው። ያለ ምንድን ነው ያልኩት? ለምሳሌ ዶክተር አብይን እንዳልኩት ለምንድን ነው ለብልጽግና ዜሮ ያልሰጠሁት? ዶክተር አብይ አንድ ግለሰብ ናቸው፣ አንድ ሰው ናቸው። ባህሪያቸውን እናውቃለን፣ አመለካከታቸውን እናውቃለን፣ የሚናገሩትን እንሰማለን፣ የሚሰሩትን እናያለን። ገምግመን አንድ አጠቃላይ ድምዳሜ ላይ ልንደርስ እንችላለን። ብልጽግና ግን የብዙ ሰዎች ስብስብ ነው፣ ፓርቲ ነው፣ ግዙፍ ፓርቲ ነው። በሚሊዮኖች የሚቆጠሩ አባላት ያሉት ነው። በሺ የሚቆጠሩ ከፍተኛና መካከለኛ አመራሮች ያሉት ነው። አንድ ወጥ አስተሳሰብ ያለው ኃይል አድርገን ልናየው አንችልም። ስለዚህ እንደው ለሀገርና ለሕዝብ መቆርቆሩን እንተወውና ነገ ከነገ ወዲያ ይሄ ችግር እየተባባሰ ሲሄድ አገሪቱ የበለጠ ወደ መፍረስ ስትቃረብ እንደው የሀገርን የሕዝብን ጉዳይ እንተውና ለራሱ ጥቅም ሲል ለቤተሰቦቹ ደህንነት ሲል በዶክተር አብይ ላይ ሊነሳ ይችላል። ይሄ ሰውዬ እኮ ይዘውን እየጠፉ ነው። ስለዚህ ይሄ ሰውዬ እኛንም ሀገሪቱንም ይዘው ከመጥፋታቸው በፊት ለምን አንድ ነገር አናደርግም? መብታችን ተጠቅመን በመተዳደሪያ ደንባችን መሰረት ከስልጣን ለምን አናወርዳቸው? ሌላ ሰው ተክተን ወደ አዲስ የሽግግር ሂደት ለምን አንገባም የሚል ጥያቄ ሊነሳ ይችላል። በአንድ ግዙፍ ድርጅት ውስጥ እንዲህ አይነት ጥያቄ መቼውንም አይነሳም ብሎ መደምደም የሚቻል አይመስለኝ። ለዛ ነው ያን 10% እድል የሰጠሁት። ግን 90% ይሄ የመሰካት እድል የለውም የሚሉት ሰዎች ጋር ነው የኔ አመለካከት የሚሄደው። እና አንዳንዴ እንኳንስ ብልጽግና ብቻ በአጠቃላይ የሽግግር ሂደት የሚባለውን ነገር አሁን በኢትዮጵያ ደረጃ እውን ለማድረግ 70% በላይ አይቻልም ብዬ ነው የደመደምኩት። አስቸጋሪ ነው፣ ከ30% በታች ነው። ነገር ግን ይሄ ታዲያ ማይቻል ከሆነ ለምን እናወራለን ያልከው ነገር አለ። ይሄ በጣም መሰረታዊ ነገር ነው፣ ማውራት አለብን። እንኳንስ በእኔ እምነት ወደ 30% የሚጠጋ እድል አለን እያልኩና 1% 2% ቢሆን እድል ያለን ተስፋ መቁረጥ የለብን። እስከ መጨረሻ ውስጥ እስትንፋሳችን ድረስ ይችን እድል አስፍተን ህዝባዊ ተቀባይነት እንዲያገኝ አድርገን አቋማችን ወደ አዲስ የሽግግር ሂደት ለመግባት የሚያስችለውን ትግል ሁሉ አማጠን መጠቀም አለብን የሚል እምነት ስላለኝ ያለው ሁኔታ ተስፋ አስቆራጭ ሳይሆን ቀርቶ አይደለም። 70% አይሳካም ብዬ ካሰብኩ ሁኔታው ተስፋ አስቆራጭ ነው ማለት ነው። ግን ትግል ማለት ተስፋ አስቆራጭ የሆነ ሁኔታ ባለበትም ጊዜ ተስፋ ለመቁረጥ ነው። እና ይሄን እድል ይዘን መታገል መቀጠል አለብን፣ የበለጠ ማስፋት አለብን፣ ለውጤት እንዲበቃ ማድረግ አለብን የሚል ነው እንጂ ሁኔታው በጣም ተስፋ አስቆራጭ ነው። ደጋግሜ እንዳልኩት ኢትዮጵያ አሁን በምንሄደው መንገድ ገዢውም ፓርቲ ተቃዋሚም ህዝቡም ከቀጠል የመዳን ሳይሆን የመፍረስ እድሏ ነው ሰፊ፣ በጣም ሰፊ ነው። ይሄን ነው እያልኩ ያለሁት። እና የብልጽግና ፓርቲ መፍትሄ አያመጣም ብለው የሚያስቡ ሰዎች ካሉ አስተሳሰባቸው ከኔ ጋር የሚቀራረብ ነው። እኔም 90% አያመጣም ነው እያልኩ ያለሁት። እና በጣም ሰፊ ልዩነት እንዳለ እናድርገው ባያዩት ጥሩ ነው ማለት ነው። ወደ ኢኮኖሚ ልውሰዶት እና አቶ ልደት፣ ዛሬ አንድ የኢትዮጵያ ጋዜጣ ማለት ሪፖርተር የሚባለው ጋዜጣ ይዞ የወጣቸው መረጃዎች አሉ እና የመንግስት ሰራተኛ ደሞዝ የማይበቃው የመንግስት ሰራተኛ የቤት ኪራይ መክፈል ስለማይችል እየተደበቀ ቢሮ ውስጥ ያድራል የሚል ዜና ሁሉ ይወጥቷል። ቤት ኪራይ መክፈል ያልቻለ ማለት ነው። ሌላው ደግሞ በምሳ ሰዓት እንኳ ቤተ እምነቶች እየሄደ ያሳልፋል የሚል መረጃዎች ወጥተዋል። እና በእንዲህ አይነት ሁኔታ ውስጥ ነው ያለ ነው። በእርግጥ እርስዎ እንዴት ያሉ የብልጽግና ኢኮኖሚ ሰላም ከየት ተነስተን ወደ ትልና ምን ላይ ግና አሁን ያለ ሁኔታ ምን ይመስላል? ወል ምናልባት ያዕቆብ፣ አንዳንድ ሰዎች የኔ እዚህ ወረቀቱ ላይ ትችት ያቀረቡ የኢኮኖሚውን ጉዳይ ረስቶታል፣ መረሳት አልነበረበትም ብለው ትችት ያቀረቡ ሰዎችም አሉ። እና ምን ለማለት ፈልጌ ነው፣ አንደኛ ይሄ ወረቀት አጠቃላይ የኢትዮጵያ ነባራዊ ሁኔታ የሚገመግም አይደለም። አጠቃላይ ማለት ኢኮኖሚውንም ማህበራዊውንም ፖለቲካውንም ጂኦፖለቲክሱንም የሚተነትን አይደለም።
የገጠመንን የፖለቲካ ቀውስ የሚመለከት ብቻ ነው እና የይዘቱ ውስንነት ማወቅ ያስፈልጋል እና ሁሉንም ነገር እዚህ ሰነድ ውስጥ ላነሳ አልችልም። እኔ የፖለቲካ ቀውሱ ውስጥ እንዴት ገባን፣ ለምን ገባን፣ አሁን ያለንበት ቀውስ እንዴት ይገለጻል፣ ከዚህ መውጣት ምን ይችላል እንዴት ነው የሚለውን ጥያቄ ነው እንጂ አድሬስ ለማድረግ የሞከርኩት። አጠቃላይ ያገሪቱን ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ እና የውጭ ጉዳይ ያካተተ ሰነድ አይደለም እና ይሄን መረዳት ያስፈልጋል። ሰነዱ ፎከስድ የሆነ ነው፣ አንድን ኤሪያ የሚመለከት ነው። ለዛ ነው ያላካተትኩት እንጂ የኢኮኖሚ ጉዳይ ትኩረት ሳልሰጠው ቀርቼ ወይም ደግሞ ኢትዮጵያ ውስጥ ትልቅ ችግር ሳይሆን ቀርቶ አይደለም። አንደኛ ይሄን መገንዘብ ያስፈልጋል። ሁለተኛ በእኔ እምነት ዋናው ችግር አሁን የፖለቲካው ችግር ነው። የፖለቲካ ቀውሱ እየመጣ ያለው ማን ነው? የኢኮኖሚ ቀውሱ እየመጣ ያለው የፖለቲካው ችግር ተከትሎ እና ፖለቲካው ላይ ያለን ችግር እስካልተፈታ ድረስ የኢኮኖሚ ችግራችን ምንም ጥርጥር የለውም። በየቀኑ እየተባባሰ ሄዶ አጠቃላይ ቀውስ መፍጠሩ አይቀርም። ግን እኔ የንግግራችን የውይይታችን ዋና ፎከስ ኢኮኖሚ መሆን አለበት የሚል እምነት የለኝም። አሁን ማህበራዊ ጉዳይ መሆን አለበት የሚል እምነት የለኝም። ያ ማለት ያ ችግር የለም እያልኩ አይደለም፣ ያ ጉዳይ አንገብጋቢ አይደለም እያልኩ አይደለም። ዋናው ምንጩ የፖለቲካ ችግር ነው። ይሄም ሁሉ ችግር ማህበራዊ ቀውስ ያመጣብን፣ ይሄም ሁሉ ኢኮኖሚያዊ ቀውስ ያመጣብን የፖለቲካ ችግር ነው። የሰላም እጦት ነው፣ የደህንነት እጦት ነው። ለስልጣን የበላይነት ተብሎ የሚካሄድ የፖለቲካ እንቅስቃሴ ነው ይሄም ሁሉ ቀውስ ያመጣብን። እሱ ካልተፈታ ሌላው ችግር ሁሉ ሊፈታ ይችላል፣ በተናጠል ሊፈታ ይችላል። እሱ ከተፈታ ደግሞ ሌሎች ተያያዝ ችግሮች ነው በፖለቲካው ረገድ ያለንን ችግር በወሳኝ መልኩ ከፈታን በኢኮኖሚ ረገድ ያለን ችግር ይፈታል፣ በውጭ ጉዳይ ያለን ችግር ይፈታል፣ በማህበራዊ ጉዳዮች ያለን ችግሮች የመፈታት እድል አለው። ቁም ዋናው ቁም ነገር አሁን ፖለቲካው። ሌሎቹ ጥያቄዎች አሁን ሁለተኛ ሶስተኛ ደረጃ ላይ የሚታዩ ናቸው የሚል እምነት አለ እና ዋናው ፎከሳችን ራሱ ፖለቲካው ላይ መሆን አለበት። የችግሩ ዋና ምንጭ ፖለቲካ ነው። ፖለቲካው ነው ይህን ሁሉ ጣጣ ያመጣብን የሚል እምነት አለ እና አንዳንዴም የኢኮኖሚ ጉዳይ ላይ ማህበራዊ ጉዳይ ላይ ብዙም የማልጽፈው የውጭ ጉዳይ ላይ ብዙም የማልጽፈው ያለ ምክንያት አይደለም። የፖለቲካ ኃይል ዋና የትኩረት አቅጣጫ ፖለቲካው ላይ መሆን አለበት የሚል እምነት አለ። መከፋፈል የለበትም። አሁን በሌሎች ጉዳዮች ላይ መዘናጋት የለብንም። ምክንያቱም አጠቃላይ ህልውናችንን አደጋ ውስጥ የጣለ የፖለቲካ ቀውስ ነው የገጠመን። ይሄ ፖለቲካ ቀውስ ባይኖር እኮ በኢኮኖሚ እንኳ ደህይተን ብንኖር እኮ ተመስገን ነበረ። ከብዙ ማህበራዊ ቀውስ ጋር ብንኖር እኮ ችግር አልነበረውም። እንደ ህዝብና እንደ ሀገር ህልውናችንን የሚፈትን ነገር ባይመጣ ኖሮ። ስለዚህ ዋናው ትኩረታችን ፖለቲካው ላይ መሆን ነው ያለበት። አንድ ይሄ ነው። ሌላ ሁለተኛው ያው ቅድም ያልኩት ነው። የወረቀት የትኩረት አጠቃላይ ሀገራዊ ጉዳዮችን የሚመለከት ሳይሆን ፖለቲካዊ ቀውሱን በሚመለከት ስለሆነ ነው እና ይህን ታሳቢ ማድረግ ተገቢ ይመስለኛል። መልካም፣ ከልብ እናመሰግናለን። በእርግጥ ወደ መቋጫው እየመጣን ያለ ነው። ኤኮም አለው ታጁራ ሚታደርጋለ ያ ወደ መጠናቀቂያ እየተቃረበ ነው ዝግጅታችን። ወደ መጨረሻው ስንመጣ እንግዲህ ብልጽግና እንዳንድ ባለድርሻ አካል ተወስዶ የመፍትሄው አካል ሊሆን ከታሰበ ሌሎቹም በተመሳሳይ መልኩ ሊያደርጉ ከፈል ማለት ፈቃደኛ ከሆኑ መጨረሻ ላይ በቀላሉ ወደ ሽግግር መግባት ይቻላል ተብሎ ይታሰባል ወይ? እርሶም ያው ስጋት እንዳለዎት ገልጸዋል፣ ግን እንዲሁ ቀላል ነው ወይ? ብዙ ሰዎች ስጋታቸውን እየገለጹ ነው። ወደ ሽግግር ከተገባም በኋላ ልክ እንደ ብልጽግና ወደ ትርምስ፣ ወደ ብጥብጥ፣ ወደ ከፋ ጦርነት ልንገባ እንችላለን። ስለዚህ እርግጠኛ ባልሆነው ነገር ላይ ወደ ሽግግር ገብተን ሀገሪቷን አሁን ከገባችበት የባሰ ቀውስ ውስጥ ልንከት እንችላለን። ስለዚህ ከሽግግሩ ይልቅ ሌላ መፍትሄ፣ ሌላ አማራጭ ቢፈልግ ይሻላል የሚሉ አካላት አሉ። ስለዚህ ጉዳይስ ምን አሰባለዎት? ታጁራ፣ መጀመሪያ የብልጽግና ፓርቲ የመፍትሄው አካል ሊሆን የሚችለው ዝም ብሎ መቼውንም ጊዜ አይደለም። ይሄ አሁን እየተካሄደ ያለው ጦርነት፣ የደም መፋሰስ የበለጠ ተባብሶ ከመቀጠሉ በፊት የሽግግር ጥያቄን ከተቀበለ ነው የመፍትሄው አካል ሊሆን የሚችለው እንጂ ሄዶ ሄዶ እምቢ ብሎ ከተሸነፈ የመፍትሄው አካል ይሆናል ማለት አይደለም። ወረቀቴ ላይ በግልጽ አስቀምጫለሁ እና አንደኛው ያ አይነት ግርታ እንዳይኖር ብልጽግና ፓርቲ እድሉ አሁን ነው። የደም መፋሰሱ
ቀጥሎ በሌሎች የፖለቲካ ኃይሎች ተሸንፎ ከስልጣን የሚወርድ ከሆነ ግን ያድል አይኖረው። ይሄን ማወቅ አለበት። ተሸናፊ ነው፣ ለህግ ነው መቅረብ ያለበት አገሪቱ ከተረፈች እንጂ ያድል አይኖረው። ያድል የሚኖረው አሁን ከተቀበለ ነው። ደም መፋሰሱ ተጨማሪ ከዚህ በላይ ከመቀጠሉ በፊት የመፍትሄው አካል መሆን አለበት ብሎ አምኖ ከመሸነፉ በፊት ከተቀበለ ነው። ይሄ ግልጽ ሊሆን ይገባል። ሁለተኛ አይነሳው ጥያቄ ያው እንደ ቅድሙ ማለት ነው። ቀላል ነው ወይ አልከኝ? ቀላል አይደለም። ቀላል እንዳልሆነ ደግሞ ምን በየገልቻለሁ ታጁራ እንዴ 70% እኮ የሽግግር መንግስት ሆነ የማድረግ እድል የለንም ነው ያልኩት አይደል? አሁን ባለው ሁኔታ ከቀጠለ ምን ይያልኩ ነው? የከባድ ነው ብቻ ሳይሆን ኦልሞስት የማይቻል ግን ያገር ጉዳይ ተስፋ ምንቆርጥበት ጉዳይ አይደለም። የምንችለውን ያህል ሁሉ ማድረግ አለብን። አንዱ መታወቅ ያለበት ይሄ ነው። ስለዚህ ቀላል ነው ወይ የሚሉ ሰዎች እኔ ቀድሜ ቀላል አይደለም ከባድ ነው፣ ከከባድም አልፎ ይሄን ነገር ሁሉ ለማድረግ ያለን እድል በጣም በጣም ጥቂት ነው፣ ወደ 70% ይሄን እድል ወደ ተግባር የመለወጥ እድላችን የሌለ ነገር ነው ያለው። ይሄን መገንዘብ ያስፈልጋል። ግን ሄደን አንድ ነጥብ ላይ በደንብ ማተኮር አለብን። ያለ ምክንያት አይደለም የሽግግር መንግስት ብቻ የሚለው ነው የተጠቀመው። ብዙ ሰዎች ሲተቹ አይቻለሁ ብቻ እንዴት ይባላል? እኔ አቋሜ ስለሆነ ነው ብቻ ብዬ ተቀስኩት እንጂ በስተት አይደለም። ኦኬ አንድ ነገር በዛ መጠን ብቻ ብሎ መጥቀስ በጣም ከባድ አባባል እንደሆነ ይገባኛል። ግን ስላመንኩበት ነው የጻፍኩት። ምን ማለት ነው? አሁን ታጁራል ለምን ሌሎች አማራጮች ሳይታዩ ለምን የሽግግር መንግስት ብቻ ሰየው? ምንድናቸው እነዛ አማራጮች? ነው ሶስት አማራጮች ናቸው ያሉት። አንደኛው ይሄ አሁን የምክክር ኮሚሽን የሚባለው ወደ ተሻለ ሁኔታ ያሸጋግረናል፣ ስለዚህ የሽግግር መንግስት አያሸጋግረንም የሚል አመለካከት ነው። ይሄ ያስኬደናል የሚል አካል ካለ ልንከራከር እንችላለን። እኔ ግን ይሄን አማራጭ ነው ብዬ አልወስደውም። ሁለተኛው ምንድን ነው? አይ ይሄ መንግስት ይቀጥል፣ ከሁለት ዓመት በኋላ ምርጫ ይካሄዳል፣ በዛ ምርጫ መፍትሄ ማምጣት ይቻላል፣ የሽግግር መንግስት አያስፈልገንም የሚል ነው። እኔ በፍጹም በዚህ አላምንም። ይሄ መንግስት እስካለ ድረስ በስልጣን ላይ ነጻና ፍትሃዊ ምርጫ ይካሄዳል የሚል እምነት የለኝም። በምርጫ የሚመጣ ዘላቂ መፍትሄ ኢትዮጵያ ውስጥ አይኖርም። በዚህ ይመጣል የሚል ካለ መከራከር እንችላለን። እኔ አማራጭ አድርጌ አልወስደውም። ይሄ ሶስተኛው ምንድነው? ተቃዋሚ ፓርቲዎች በትጥቅ ትግልም ያሉ አሁን እንደሚሉት ማለት ነው፣ ታግለን ይሄን መንግስት አሸንፈን ከቤተ መንግስት አውጥተን እኛ መንግስት እንሆናለን ነው። እኔ ይሄም አማራጭ ነው ብዬ አልወስደውም። የመሆን እድል የለውም አልልም፣ 20% ሰጥቼዋለሁ። አማራጭ ነው፣ ተገቢ አማራጭ ነው ብዬ ግን አልወስድም። ይሄ ጦርነት የሚቀጥል እስከሆነ ድረስ በእኔ እምነት የአገሪቱን መፍረስ፣ የህዝቡን መተላለቅ የበለጠ አይቀሬ ነው የምናደርገው። ትልቅ ሪስክ እየወሰድን ነው። አሁን ተቃዋሚዎች ባላቸው ቁመና የእርስ በርስ ችግርም አለመተባበርም ትክክለኛው መስመር ውስጥ አይደለም። በቀላሉ መንግስትን ከስልጣን አውርደው ለኢትዮጵያ ዘላቂ መፍትሄ ነው እያልኩ ያለሁት። መንግስት ማውረድ ይቻላል፣ ዘላቂ መፍትሄ ማምጣት እድል የላቸው ብዬ ነው ማለት። እነዚህን ሶስት አማራጮች እከራከራለሁ። እኔ አማራጭ አይደሉም ብዬ አማራጭ ናቸው የሚላቸው የሚሉ ኃይሎች ካሉ ለመከራከር ዝግጁ ነኝ። እኔ ከዚህ ውጭ ግን ሌላ ምን አማራጭ አለ? የለም። ለእኔ የሚታየኝ የሽግግር አማራጭ ነው። ኢትዮጵያ ውስጥ አሁን ያለንበት ችግር ሄዶ የደረሰበት ደረጃ ከአንድ የፖለቲካ ድርጅት ወይም ጎራ ወይም ከአንድ መንግስት በላይ ሆኗል። እንኳንስ በአንድ ገዢ ፓርቲ በአንድ መንግስትና የኢትዮጵያ የፖለቲካ ኃይሎች በገዢ ፓርቲ በተቃዋሚም ያለ ነው። ነገ በሆነ ተአምር ተባብረን ብንቆም ይህን ችግር ለመፍታት እድለኛ መሆን አለብን። ከባድ እና አሁን አንድ መንግስት ወይም አንድ የፖለቲካ ጎራ የሚፈታው ችግር አይደለም። አንዱ አሸናፊ ሌላው ተሸናፊ ሆኖ የሚፈታ ችግር አይደለም። ሁላችንም የችግሩ ምንጭ መሆናችንን አምነን ሁላችንንም የመፍትሄው አካል የሚያደርግ አዲስ የሽግግር ሂደት መፈጠር አለበት። ለኔ ብቻኛው አማራጭ ይሄ ነው የሚል ልንከራከርበት እንችላለን ማለት ነው። ሌላው አማራጭ ቅድም የጠቀስኩት ሶስቱ ወይም ከሶስቱ ውጭ አለ የሚል አካል ካለ መወያየት እንችላለን። እኔ ግን ከሶስቱም በአንዱም ይመጣል የሚል እምነት የለኝም። እሱ ላይ ተስፋ ቆርጫለሁ። እኔ ውስን በሆነ መጠን ቢሆን ተስፋ ያለኝ በሽግግር መንግስት ጥያቄ። ለዛ ነው ያለ ምክንያት ብቸኛው አማራጭ አልኩት ማለት ነው።
ጥሩ ከልብና አመሰግናለን። የደቡቡን ፖለቲካ እንዴት ያዩታል? አጠር ባለ ጊዜ እንግዲህ ያነሳሉ ብዬ ተስፋ አድርጋለሁ። የተለያዩ ኮሜንቶችም እየመጡ ናቸው። በአጠቃላይ የደቡቡን ፖለቲካ ፖለቲከኛውን እንዴት ያያሉ? እዚህ ሰነዱ ላይ እንግዲህ ሰፋ አድርገው ገልጸዋል። ከኢትዮጵያ ፖለቲካ የተገለለ ነው። በአሁን ሰዓት በኢትዮጵያ ፖለቲካ ሶስቱ አክተሮች ብቻ እንዳሉ ወይንም ኦሮሞ፣ አማራና ትግሬ ብቻ የሚጫወቱበት ሜዳ እንደሆነ ገልጸዋል። ሌሎቹ ግን ብዙ ቁጥር ይዘው ከሀገሪቷ ህዝብ ቁጥር 30% የሚጠጋውን ይዘው ተገለው ያሉ ማህበረሰብ ናቸው፣ ህዝብ ናቸው፣ ዜጎች ናቸው የሚለውን ገልጸዋል። ስለዚህ አካሄዳቸውን እንዴት ነው ማድረግ የሚገባቸው? እርሶ ሌሎችን እንግዲህ እንደ ምክር ሀሳብ አቅርቧል። ለኦሮሞ ፖለቲከኞች፣ ለአማራ ፖለቲከኞች፣ ለትግራይ ፖለቲከኞች ያቀረቧቸው ምክር ሀሳቦች አሉ። ራሳቸውን ቢያዩ ቢፈትሹ ለሀገርም ለራሳቸውም ይጠቅማል ብለው የደቡብን የሰፊውን ደቡብ ለምን በዛ አላካተቱም? እሱን እንዴት አይተውታል? እንዴት አስቦታል? ወይስ ወደፊት በሌላ ሰነድ እንጠብቅ? እንግዲህ ታጁራ እንዳነሳው ጽፌዋለሁ ለምን እንዳላካተትኩ እንጂ ዝም ብዬ አይደለም ያለፍኩት። እዛ ላይ ምን ብያለሁ? እንዳውም በደንብ አሁን ያልከውንም ቁጥር ጠቅሻለሁ። እዛ ደቡብ አካባቢ ያለው ህብረተሰብ ከአፋር፣ ከሶማሌ፣ ከጋምቤላ፣ ከቤኒሻንጉል በአጠቃላይ ሲደመር ወደ 1/3 የሚሆነው የሀገሪቱ ህዝብ ነው። ምናልባት ከዛ በላይ ከዛ ያንሳል። ያው ኢትዮጵያ ውስጥ ቁጥር ያለውን ችግር ታውቃላችሁ። እርግጠኛ ሆኖ ይሄን ያህል ማለት አይቻልም፣ ግን በእኔ ግምት 1/3 አካባቢ የሚሆነው ህብረተሰብ ከነዚህ ከሶስቱ ትልልቅ ነን ከሚሉት ብሔሮች ውጭ ያለው ነው። ስለዚህ ይሄ ኃይል ትልቅ ግዙፍ አካል ነው። 1/3 ማለት ቀላል ነገር አይደለም፣ በጣም ወሳኝ አካል ነው። ምናልባት ታጁራ አሁን የደቡብ ፖለቲካ ምናምን እያልን በተለምዶ እናወራለን። የደቡብ ፖለቲካ የሚባል ያለ አይመስለኝም። መጀመሪያውንም ትልቁ ስህተት የአቅጣጫ ስም ተሰጥቶ የደቡብ ክልል መባሉ ነው። ምክንያቱም ደቡብ ውስጥ የብሔረሰብ ልዩነት ብቻ አይደለም ያለው፣ የአስተሳሰብም ልዩነት አለ፣ የስነ ልቦናም ልዩነት አለ፣ የብዙ ነገሮች ልዩነት አለ። የዳይቨርሲቲ ክልል ነው። ስለዚህ ሪሊ የደቡብ ፖለቲካ የሚባል አለ ወይ የሚለውም አጠያያቂ ነው ማለት ነው። ደቡብ የሚባል አንድ ኤንቲቲ የለም። ምክንያቱም እዛ ውስጥ የተለያዩ የፖለቲካ ኃይሎች፣ የፖለቲካ አመለካከቶች አሉ። ዞሮ ዞሮ ምንድን ነው እኔ በኢትዮጵያ ፖለቲካ በጣም ትልቅ ሚና መጫወት እርሶም የጠቀሱት እንደዛ ስለሆነ ነው። አዎ ገብቶኛል። እንደው ለእንትናችን ለውይይታችን እንዲረዳ ብዬ ነው ክሊር እንዲሆን ነው። እና ደቡብ ክልልም እያልን እኮ ነው የምንጠራው፣ ያው የግድ ነው ተለምዷል። በመዋቅራዊ ሆኖ እስካልተቀየረ ድረስ የደቡብ ክልል እያለ ነው የምንጠራው። ግን ያ ማለት ትክክል ነው ማለት ግን አይደለም። የራሱ ጥያቄዎች የሚነሱበት ነው ማለት ነው። ኤኒዌይ ምንድን ነው እነዚህን አካባቢዎች እዚህ ላይ ትንታኔ ለምን አልሰጠህም የሚል ጥያቄዎች ሲነሱ ስላየው እኔ ገልጬዋለሁ። አንደኛ ኢትዮጵያ ውስጥ አሁን በበጎም በመጥፎም ከፍተኛ ተጽዕኖ እየፈጠሩ ያሉት እነዚህ ሶስት ከዚህ ሶስት ብሔር የወጡ ብሔርተኞች ናቸው። ተቆጣጥረውታል፣ በቃ ትርክቱን ሁሉ ተቆጣጥ፣ የፖለቲካ መድረኩን፣ ሚዲያውን የተቆጣጠሩት እነዚህ ኃይሎች ናቸው። እና በግጭቱም በምናምን በችግር ፈጣሪነቱም መፍትሄም ይምጣ ሲባል በጣም ዋና ተዋናይ ሆነው እየታዩ ያሉት እነዚህ ናቸው። ይሄ በጣም በእውነት የሚያሳዝንና አለመታደል ነው። ትክክለኛ ያልሆነ ነገር ነው፣ ግን ሪያሊቲ ነው። ደግሞ ልንሸሸውና ልናመልጠው የምንችለው ነገር አይደለም። እና አንደኛ ይሄ መቀየር አለበት ብዬ ነው ማምን። ወረቀቴም ላይ ጽፌዋለሁ። በኢትዮጵያ ፖለቲካ ደቡብ አካባቢ ያለው ማህበረሰብ ሌሎቹም ሶማሌ፣ አፋር፣ ጋምቤላ፣ ቤኒሻንጉል፣ ሀረሬ እነዚህ ሁሉ የየራሳቸውን ሚና መወጣት መቻል አለባቸው፣ መጫወት መቻል አለባቸው ብዬ ነው ማምነው። ነገር ግን አንደኛ አሁን የእያንዳንዱን ብሔር አሁን ደቡብ ገብቼ ደቡብ እንደ አይደንቲቲ አድሬስ ላድርግ ብለው የሚያስኬድ አይደለም። በእኔ እምነት ወጥ የሆነ የፖለቲካ ማንነት የለው። ስለዚህ እያንዳንዱን ደግሞ እዛ ውስጥ ያለ ብሔረሰብ ወይም የብሔር ድርጅት ላስተናግድ ብል ታውቃላችሁ፣ ከ55 በላይ ብሔር ብሔረሰብ ነው ያለው። ወረቀቱም አይበቃም፣ አስቸጋሪ ነው የሚሆነው። ስለዚህ ለዛ ነው አሁን ኢትዮጵያ ውስጥ ይህም ሁሉ አጠቃላይ ብሔር ብሔረሰቦች ልጥቀስ ቢባል አይቻልም። ግን በጎላ ሁኔታ ችግር በመፍጠርም የመፍትሄው አካል ነን በማለትም እነማን ናቸው የሚለውን ነገር መገምገሙ የራሱ የሆነ ምልከታ ይሰጣል በሚል ነው። ግን ጎደሎ ነው፣ ምንም ጥርጥር የለው ጎደሎ ነው። እና ያ መቼም በአንድ ወረቀት ሁሉንም ነገር ለመዳሰስ ስለማይቻል ነው አስቀድሜ ያን እዛ ላይ እውቅና ሰጥቻለሁ። ዋናው ነገር እሱ አይደለም፣ ወደፊት ምን ይሁን የሚለው ይመስለኛል። እኔ ይሄ አሁን ያለው ነባራዊ ሁኔታ መቀየር አለበት።
نزي سوست بهروج ناي نزي سوست بهروج ليكان يا غريتوني بوليتيكا هنيتا ببتشيني نتقوداترو يادرقت يالو انكسقاسي مكير علبت ليروچوم اكالات يميگباچون مينا بچاوات علبچو سلازي كهولتوم استوالصو يتطبقال بيا عمان باند بكل يا ماراو ኤሊት ኦሮሞ ኤሊት ትግራይ ኤሊት ይሄ ነገር ትክክል አለመሆኑን አውቀው ኢትዮጵያ የጋራ ነች የኛ ብቻ አይደለችም ኢትዮጵያ ውስጥ የሚፈጠረው ጥሩ ነገር የሚጠቅመው ሁላችንንም ነው መጥፎ ነገር የሚጎዳ ሁላችንንም ነው እየጎዳም ያለው አሁን ኢትዮጵያ ውስጥ ጦርነት ሲካሄድ በመላው ኢትዮጵያ ያሉ እናቶች ወለዷቸው ልጆች ናቸው የሚሳተፉት የሶስቱ ብሔር ውስጥ ብቻ የተወለዱ አይደሉም እንደውም በዚህ ጦርነት ካየን ምናልባት ደቡብ የበለጠ ሰለባ ይሆን ይመስለኛል አብዛኛዎቹ ጦርነት እየሄዱ እየተማገዱ ያሉት የደቡብ ልጆች ናቸው ምክንያቱም እዛ የተፈጠረው ዲሞግራፊም የመሬት ጥበቱም የፈጠረው ችግር አለ እና በቀላሉ ወታደር የሚመለመልበት ክልል ሆኗል እየሄደ ያለቀ ነው ትውልድ ይሄ ቀላል ነገር አይደለም ስለዚህ ችግርም ሲፈጠር ጥሩም ነገር ሲኖር ይጋራል ግን በኢትዮጵያ ፖለቲካ የወሳኝነቱ ሚና ለምንድን ነው እነዚህ ሶስት የዚህ ሶስት ብሔር ኤሊቶች ይዘው የሚቀጥሉት ስለዚህ ትክክል አይደለም ብሎ መጀመሪያ የሶስቱ ብሔር ለሂቃን ራሳቸውን ማየት መቻል አለባቸው እንዴት ነው ከነሱ ጋር መተባበር የምንችለው ትግላችንን ማቀናጀት የምንችለው የሚለውን ጥረት ማድረግ አለባቸው አንዱ መፍትሄ ነው ይሄ ግን ብቻኛ መፍትሄ አይደለም ራሳቸው ደቡብ ውስጥ ያሉት የፖለቲካ ኃይሎች ሶማሌ አፋር በኒሻንጉል ጋምቤላ ያሉትም ይሄን ብሎ የዳር ተመልካች መሆን የለባቸው እናንተ እንደማናችሁ አገሩ እኮ የጋራ ነው ችግሩ የጋራ ነው መፍትሄም ወደፊት ከመጣ የጋራ ተጠቃሚ ነው ማለት ነው ስለዚህ እኛም እዚህ ውስጥ ሚና ሊኖረን ይገባል የሚል እንቅስቃሴ መደረግ አለበት ይሄ በጥያቄ ብቻ የሚገኝ ነገር አይደለም በትግል የሚገኝ ነገር ነው አሁን ብልጽግና ውስጥ የደቡብ ሰዎች ያሉ ይመስላል ኦልሞስት ጠፍተዋል እኮ አንዳንድ ሚኒስተሮች ትንሽ ጎላ ጎላ ብለው ወጥተው ነበር አሁን እንደውም ተቀብረዋል እነሱ ገለል ተደርገዋል እና ይሄ ትክክል አይደለም እና ከዚህ ሁላችንም መውጣት አለብን ግን ድርሻው አንዳችን ከሌላችን ምን ተጠብቀው መሆን የለበትም ከሁለቱም አቅጣጫ ይጠበቃል ይሄ ነው እኔ እንደውም እነቱን ለመናገር እኔ ነው አሁን የጋበዛችሁኝ ያወራሁ ያለሁት ስለ ኢዴፓ ሳወራ ለኢዴፓ በጣም ጠንካራ የሆነ ማህበራዊ መሰረት ሊኖር የሚችለው ደቡብ ውስጥ ነው ብያምናለሁ እና ከተሞች ምን ያህል እንደምታውቁ አላቅም እኔ የነበርኩበት ፓርቲ ኢዴፓ 46 በመቶ አባላቱ ከደቡብ ናቸው 46 ከመቶ ኦልሞስት ግማሽ በሉት ይሄ ያለ ምክንያት አይደለም የዛይነት ፓርቲ ለብሔር ጥያቄም ተገቢ ትኩረት የሚሰጥ ለልዩነት ለሀገር አንድነትም ተገቢ ትኩረት የሚሰጥ የፖለቲካ ኃይል ደቡብ ውስጥ ትልቅ ማህበራዊ መሰረት ነው የሚኖረው የደቡብ ማህበረሰብ የኢትዮጵያን አንድነት ጥያቄ ውስጥ የሚያስገባም አይደለም በጣም ቀናይ ነው ለኢትዮጵያ አንድነት ግን ለውስጥ ልዩነት ለባህል ለቋንቋ ደግሞ ትኩረት እንዲሰጥ ይፈልጋል ለአካባቢ አስተዳደር ትኩረት እንዲሰጥ ይፈልጋል really እኔ እንደው ለኢትዮጵያ መፍትሄ የሚሆነው አስተሳሰብ በዋናነት ከደቡብ ህዝብና ከከተሞች ይገኛል በሚል እምነት ነው ያለኝ እንደ ኢዴፓ አይነት ለሁሉም ህዝብ የሚበጁ ፓርቲዎች ነው ማህበራዊ መሰረታቸው እንደውም ደቡብ ነው በዋናነት ብዬ ነው ማምነው በተግባር አይተነዋል እኛ በተግባር አይተነዋል እኔ ደቡብ ብዙ ህዝባዊ ስብሰባዎች አድርጌያለሁ ታውቆ ይሆናል ወላይታ ሶዶ አዋሳ አለታውል እንትን ወንደገነት ብዙ ቦታዎች ላይ ስብሰባዎች አድርጋለሁ ከየትኛው ክልል ሄደን ከመናገኘው በላይ ድጋፍ ነው ደቡብ ውስጥ መናገኘው ነው በኢትዮጵያዊነት ተደራጅተን ማለት ነው ይሄ ያለ ምክንያት የሆነ አይደለም እዛ ያለው ማህበረሰብ ሁለቱን ነገሮች አስታርቆ የሚያይ በመሆኑ በጣም ጽንፈኛ የሆነ ብሔርተኝነት የለም ነው ግን ቋንቋው ማንነቱ አካባቢው አስተዳደሩ እንዲከበርለት ይፈልጋል የኢትዮጵያ አንድነት ደግሞ እንዲቀጥል ይፈልጋል የህዝቡ አንድነት ሊቀጥል ይፈልጋል ስለዚህ እኔ ደቡብን ያላካተተ ፖለቲካ የትም ይደርሳል ማንንም ማካተት አለበት ግን ደቡብ ደግሞ በኢትዮጵያ ፖለቲካ ትልቅ ድርሻ ሊኖረው የሚገባ ነው ብዬ አምናለሁ እና ሪሊ ደቡብ ውስጥ ያለው የፖለቲካ ኤሊት ይሄን ሚናውን በአግባቡ መጫወት አለበት በአንድ በኩል በሌላ በኩል ደግሞ ይሄ ሚና ለሀገሪቱ አስፈላጊ መሆኑን በማመን እነዛ በስም የምንጠራቸው የሶስቱ ብሔሮች ልሂቃን ለዚህ አካባቢ ልዩ ትኩረት መስጠት አለበት ተባብረን ተደጋግፈን ከዚህ ኃይል ጋራ መታገል አለብን አለበለዚያምና በጣም ውጤት የት እንዲደርስ አይችልም የሚል አሳሰብ መፈጠር አለበት ብዬ ነው ማምነው እኔ በዚህ መልኩ ነው ማየው በጥቅስ ውስጥ የደቡብን ፖለቲካ
ከልብ እናመሰግናለን። አሁን ወደ መቋጫው እንግባ። ያቄ እንጨምረው ነገር ካለ መጨረሻ ድል ሰጠዋለሁ። ግን ከዛ በፊት በኢትዮጵያ ታሪክ ቅድም ብያለሁ መግቢያ ላይ አዲስ ባህል ነው እንደዚህ አንድ የሚያደርግ የሚያወያይ የሚያነጋግር አለፍ ካለም ለጋራ ነገር የሚያከራክርም የሚያስሙግትም ነገር መፈጠሩ የመጀመሪያ ነው ብዬ ነው የማስበው። የእርሱ አላማው ምንድን ነው? እንደዚህ አይነት ነገር ተፈጥሮ ሀገራዊ ውይይት፣ ምክክር፣ አለፍ ካለም ሙግትም ክርክር እንዲደረግ የተፈለገበት አላማው ምንድን ነው? በአጠቃላይ ውጤቱን እንዴት አዩት? በጣም ለመዝጊያ የሚሆን ጥሩ ጥያቄ ነው ታጁራ ያነሳው። እና አንዳንድ ሰዎች አሁን እንደዚህ አሁን እኔና እናንተ ስንከራከር አሁን ስንወያይ የሚጎረብጣቸው ሊኖሩ ይችላሉ። እና አለ አይደለ ወይ ሰነዱ ተቀባይነት ስላላገኘ ሐሳቡ ተቀባይነት የሚመስላቸው አሉ። እና ይሄ ትክክል አይደለም። እንዲህ አይነት ሰነድ ሲቀርብ ክርክሩ የሚጠበቅ ነገር ነው፣ እንዲኖር የሚፈልግ ነገር ነው። ለምን ለምን ለምንድን ነው የሚፈልገው? እኔ ይሄን ሰነድ ያቀረብኩት እንድንስማማ አይደለም፣ እንድንግባባ ነው። ምክንያቱም በሁሉም የፖለቲካ ጥያቄዎች፣ የኢኮኖሚ ጥያቄዎች፣ የውጭ ጉዳይ ጥያቄዎች አንድ አይነት ስምምነት መቼም ቢሆን ሊኖረን አይችልም። እንኳንስ ኢትዮጵያን በመሰለ በጣም ሰፊ ሀገር 130 ሚሊዮን ህዝብ ባለበት ከ80 በላይ ብሔር ብሔረሰብ ባለበት የተለያየ አሳሰብ ጉራማይሌ ስነልቦና ባለበት ሀገር እና የትም ሀገር ቢሆን ኢቭን ኔሽን ስቴት የሚባሉ ሀገሮች ውስጥ አንድ ወጥ የሆነ አመለካከት የለም። ልዩነት ተፈጥሯዊ ነው፣ ዘላለማዊ ነው። ይኸው አብሮን የነበረ ነው፣ አሁንም ያለንም ወደፊትም ይኖራል። እስከ መቼውም ድረስ የሰው ልጅ እስካለ ድረስ ልዩነት ይኖራል። እና ልዩነት መኖሩ ምንም ችግር ያለው ነገር አይደለም፣ ጤናማ ነገር ነው። እንደ ችግር ማየት የለብንም። እና ይሄ ወረቀት የቀረበው ወይም በዚህ ወረቀት ይዘት ላይ የግድ መስማማት የለብንም፣ መግባባት ግን አለብን። እኔ አሁን የኢትዮጵያ ፖለቲካ ውስጥ የጠፋው እሱ ነው። መስማማት እንፈልጋለን፣ ግን ከሱ በፊት መግባባት ያስፈልገናል። እኔ መጀመሪያ ታጁራ ምንድን ነው የሚያስበው? ያዕቆብ ምንድን ነው የሚያስበው? ምንድን ነው እየፈለገ ያለው የሚለውን ነገር ከልቤ አይምሮን ክፍት አድርጌ ለመቀበል ዝግጁ መሆን አለብን። እናንተም ልደቱ ምንድን ነው እያስበ ያለው? ምንድን ነው እየተናገረ ያለው? ምንድን ነው እየፈለገ? ምንድን ነው እየጠየቀ ያለው? ምንድን ነው እንዲመጣ የሚፈልገው የሚለውን ነፃ አይምሮ ይዛችሁ ለመረዳት ዝግጁ መሆን አለባችሁ። ያኔ ምን ይፈጠራል? መረዳት ይፈጠራል። አንዳችን ሌላችንን ያለ አግባብ አንፈርጅም፣ አንተችም። ከተችን ያው ግልጽ የሆነ የአቋም ልዩነት ኖሮን ነው ትችት የምናገረው። የኢትዮጵያ ፖለቲካ ትልቁ ችግር እዚህ ላይ ያለመድረሱ መስማማቱን እርሱትና፣ መስማማቱ መቼም ቢሆን የሚሆን አይደለም። መግባባት አልቻለም፣ መደማመጥ አልቻለም። የዚህ ሰነድ ዓላማ የኢትዮጵያ የፖለቲካ ኃይሎች መግባባት እንድንጀምር፣ ልዩነታችንንም አንድነታችንንም ለይተን በአግባቡ እንድናውቀው ነው፣ እንድንተዋወቅ ነው እርስ በርሳችን። የምንተዋወቀው መቼ ነው? እንደዚህ ስንገናኝ ነው። አሁን እኔ እናንተ ያደረግነው አይነት እናንተ ያደረገነው አይነት ውይይት ሌላ ቦታ እናያለን? አናይም። ብዙዎቹ ሚዲያዎች ራሳችን የራሳችን የሚሉት አይነት ብሔር ሰው ነው የሚጋብዙት፣ የራሳቸውን አመለካከት የሚደግፍ ሰው ነው ይዘው የሚቀርቡት። ስለዚህ ልዩነት በልዩነት ላይ አይደለም የሚወያዩት፣ በአንድ አይነት አስተሳሰብ ላይ ነው የሚወያዩት። ስለዚህ ከፖለቲካ ተቀናቃኞቻቸው ጋር እንዴት ብለው ሊተዋወቁ ይችላሉ? እንዴት ብለው መግባባት ሊፈጥሩ ይችላሉ? አይችሉም። ስለዚህ ይሄ ውይይት ግን ምን እያደረገ ነው? የተለያየ አካባቢ ያለን ሰዎች፣ የተለያየ የብሔር ባክግራውንድ ያለን፣ የተለያየ አመለካከት ያለን ሰዎች በአንድ ሰነድ ላይ እየተወያየ ነው። ስለዚህ ልዩነታችን ምንድን ነው? አንድነታችን ምንድን ነው? በጣም የከረረው ልዩነታችን ምንድን ነው? መለስተኛው ልዩነት ምንድን ነው የሚለውን ነገር ሁሉ ለመለየት የሚረዳን ነው። ያ መግባባት ይፈጥራል። የኔ እምነት ምንድን ነው? ዝርዝር ጉዳዩ ላይ ልዩነት ሊኖረን ይችላል፣ ምን ጥርጥር የለውም። አንድ ግን ልንግባባበት የሚገባ ጉዳይ ኢትዮጵያ ቅድም ያልኩት ነገር ነው። ከዚህ በኋላ ከዚህ ችግር መውጣት ካለባት አዲስ ነገር ያስፈልጋል። በአንድ ፓርቲ በአንድ መንግስት የሚሆን የለም። ስለዚህ መቼ እንዴት የሚለው ጥያቄ የልዩነት ማዕከል መሆኑ እንደተጠበቀ ሆኖ አዲስ የሽግግር ሂደት ግን የጋራ አጀንዳችን መሆን አለበት። የተቃዋሚውም ጎራ የህዝቡም አጀንዳ መሆን አለበት። ፍላጎቱ ካለው ፍላጎቱ የለውም እንጂ ያገዛዙ መሆን አለበት። አገዛዙ ያን የመቀበል ፍላጎት የለውም። ቢያንስ ግን በተቃዋሚ ጎራና በህዝቡ በተወሰነ ደረጃ ይሄን ጥያቄ የመቀበል አዝማሚያ እየታየ ነው። ስለዚህ ከዚህ በተሻለ ፍጥነት በተሻለ ጥንካሬ አዲስ አይነት ሁሉን አቀፍ የሆነ ሁላችንም የችግሩ ምንጭ የሆን አካሎች የመፍትሄው አካል የምንሆንበት አዲስ የሽግግር ሂደት ያስፈልገናል በሚለው ነገር ላይ ግን መስማማት ይቻላል።
ከዛ በመለስ ባሉ ጥያቄዎች ከተግባባን በቂ ነው። ልዩነታችን የቱ እንደሆነ አንድነታችን የቱ እንደሆነ ከተግባባን በቂ ነው። እሱን እድሜ ለዲሞክራሲ በዛ የሽግግር ሂደት ዲሞክራቲክ በሆነ አግባብ በውይይት በድርድር የሚቻለው ያልተቻለው ደግሞ በምርጫና በምን በህዝብ ውሳኔ ይፈታል። ህዝቡ የሚወስነው ሁላችንም ለመቀበል መዘጋጀት አለብን። ይሄ ከሆነ የሚያጣላን እኮ ልዩነት የለም። ልዩነት ሊያጣላ አይገባም። በልዩነታችን ላይ ግን አንደርስታንዲንግ መኖር አለበት፣ መግባባት መኖር አለበት የሚል ነው። እና እኔ ምንድነው ዋናው አላማው ካልከኝ ሌላ አይደለም፣ የአዲስ ሽግግር ሂደት መፈጠር እሱ ነው ያለና አማራጭ አሁን ከፊታችን ያለ ከመጻተ ኢትዮጵያ ከልቂት የሚያተርፈን እሱ ነው። ይሄን አጀንዳ ተቃዋሚው ጎራና ህዝቡ የጋራ የመታገያና የመተባበሪያ አጀንዳ ማድረግ አለበት። አሁን አንዱ ተቃዋሚው ጎራ የተቸገረው ምንድነው የመተባበሪያ አጀንዳ የለውም። ሚኒመም የሚባል የመተባበሪያ አጀንዳ አልፈጠረም። በየፊናችን የተለያየ ነገር ነው ብናወራ፣ በነዛ ልዩነታችን ዘላለም ብናወራ መፍትሄ ሊመጣ ይችላል። ይሄ የሽግግር ጥያቄ ግን አንድ የጋራ ጥያቄ ይሆናል፣ አንድ የጋራ ማታገያ ይሆናል፣ አንድ የመተባበሪያ አጀንዳ ይሆናል። ይሄን ማድረግ ከቻል ትልቅ ውጤት ነው ብዬ ነው እማምነው። ለመፍትሄውም ትልቅ አስተዋጽኦ ያበረክታል የሚል እምነት ነው ያለኝ። አመሰግናለሁ በጣም። እየሰማሁህ አይደለም ታጁራ። ሚት አድርጌ ነው ይቅርታ። ውጤቱን እንዴት አዩት? በጣም አበረታች ነው። አገር ቤት ውጤቱን እንዴት አዩት? በጣም አበረታች ነው። አገር ቤት በምጠብቀው መልኩ አልሄደም። ያው ባገዛዙ ባህሪ ምክንያት አፈናው በጣም ከፍተኛ ደረጃ በመድረሱ ፍላጎቱ ያላቸው ማለት ነው፣ ብዙ ሰዎችን አነጋግሬያለሁ፣ ፍላጎቱ ያላቸው ለመወያየት አልቻሉ እና አንድ ሁለት ሶስት ሚዲያዎች ሞክረዋል፣ ተወያይተውበታል። በምፈልገው መጠን ግን በተለይ እንዲወያዩበት የምፈልጋቸው ግለሰቦች፣ ፓርቲዎች አልተወያዩበትም እና ፈቃደኞች ሆነው ነግረውኝ፣ ኋላ ግን ባለው አፈና ምክንያት በጣም ሪስክ አለው ፈርተናል የሚል አይነት ሁኔታ ነው የሰማሁት። እና ይሄ በአንድ በኩል አገር ቤት ያለው አፈና ምን ያህል እየተጠናከረ እንደመጣ ያሳያል፣ የሀሳብ ነፃነት ምን ያህል ችግር ውስጥ እንደገባ። በሽግግር ጥያቄ መነጋገር ወንጀል አይደለም፣ ህገ መንግስታዊ መብት ነው፣ ተፈጥሯዊ መብት ነው፣ ፖለቲካዊ መብት ነው፣ መብታችን ነው። ይሄን ደግሞ በእኔም የክስ ሂደት ተረጋግጧል። ከአራት ዓመት በፊት የሽግግር ጥያቄ አንስቶ መንግስትን ለመገልበጥ ሞክሯል ተብዬ ነው ተከስሼ የነበረው። ፍርድ ቤት አቶ ልደቱ የሽግግር ጥያቄ ማቅረብ መብት አለው፣ ይሄን ማቅረብ ህገ መንግስታዊ መብቱ ነው ብሎ ነው በነፃ የለቀቀ እና ወንጀል አይደለም። ግን መንግስት ወንጀል እያደረገው እና ሰዎች በዚህ ምክንያት ፈርተው አገር ቤት በሚፈለገው መጠን አልተወያዩበትም። ይሄ የሚያሳዝን ነው። ነገር ግን መብት መሆኑን አውቀው ዋጋም ሊያስከፍል ይችላል። በዚህ ጉዳይ ላይ አገር ቤት ያሉ ፓርቲዎችም ኤሊቶችም ህዝቡም መወያየት አለበት የሚል እምነት አለኝ ወደፊት። ከዛ ውጭ ባለው ግን ከጠበቅኩት በላይ ነው ውጤታማ ሆኖ ያየሁት። ታስታውሳላችሁ መጀመሪያ 15 ሚዲያዎች ነበር እናንተን ጨምሮ ሎቢ ያደረግኩት በዚህ ጉዳይ ላይ የውይይት መድረክ እንዲከፍቱ። ነገር ግን በዜና በንባብ በማቅረብ እንደዚህ አይነት ውይይት በማቅረብ በአጠቃላይ 20 ሚዲያዎች ተሳትፈዋል። ይሄ ከግምቴ በላይ ነው። ከ20ዎቹ ሚዲያዎች ውስጥ ደግሞ 12ቱ ሚዲያዎች በእንዲህ አይነት ውይይት ተሳትፈዋል። 12ቱ ውይይቶች ባካሄዱት የዛሬን የኔና የእናንተን ውይይት ጨምሮ 31 ውይይቶች ተካሂደዋል። 31 ውይይቶች በአንድ ሰነድ ላይ ማድረግ በጣም በጣም ትልቅ ነገር ነው። በውይይቶቹ ላይ ቀርበው ትችት ያቀርባሉ ብዬ ያሰብኳቸው የተለያየ አመለካከት ያላቸው ሰዎች አንድ 32 33 ይሆናሉ የሚል ግምት ነው የነበረኝ። 52 ሰዎች ተሳትፎ አድርገዋል። ይሄም በጣም ከግምት ውጭ የሆነ በላይ ነው የሆነው። ከሁሉ በላይ ግን በተለይ ጠቅላይ ሚኒስትሩ ወጥተው የሽግግር መንግስት የሚባል ነገር እስከ ወዲያኛው አይቻልም ሲሉ ህዝቡ ያሳየው ቁጣ፣ ሚዲያው ያሳየው ቁጣ፣ የፖለቲካ ኃይሎቹ ያሳዩት ቁጣ የሽግግር መንግስት አስፈላጊነት ምን ያህል ተቀባይነት እያገኘ እንደሆነ አሳይቷል። እና ሪሊ በጣም አበረታች የሆነ ሁኔታ ነው ያለው። አሁን ሁለተኛው ፌዝ ላይ ነው ያለነው፣ ሶስተኛው ፌዝም ይቀጥላል። እኔ ያለፈውን ሁኔታ ሳየው በጣም በጣም በእርግጠኝነት ባሰብነው መልኩ ስኬታማ ይሆናል የሚል እምነት ነው ያለኝ። በጥሩ ሁኔታ እየሄደ ነው። ኢሹን በሚመለከት ወደ 99 ትችቶች ቀርበዋል በወረቀቱ ላይ። ከ99 ውስጥ ግን በሚገርም ሁኔታ የማይጠበቅ አይደለም ግን በጣም የሚገርም ነው ያልጠበቁት 52ቱ ትችት በሚስ አንደርስታንዲንግ የቀረበ ነው። 40 ምናምኑ በትክክል የአቋምና የአመለካከት ልዩነት ሆኖ የቀረበ ነው። ግን በጥቅሉ ሳየው ደግሞ
ከጥቂት ድምጾች በስተቀር የሽግግር ጥያቄ ጭራሽ አያስፈልግም ኢትዮጵያ ውስጥም ተግባራዊ ሊሆን አይችልም የሚል ድምጽ ብዙ የለም። አብዛኛው ልዩነት ያየሁት ምን አይነት የሽግግር መንግስት እንዴት የሚል ቀመሩ ላይ መዋቅሮቹ ላይ ምናምን ነው እንጂ ከጥቂት ድምጾች በስተቀር ሳም ካይንድ ኦፍ ሽግግር ያስፈልጋል በሚለው ጥሩ ስምምነት አለ። ግን ምን አይነት ሽግግር በሚለው ልዩነት አለ። ያ ልዩነት መኖሩ ነው የችግር ያለው አይመስለኝም። ለምን እንዲህ አይነት ሰነድ ለማግኘት ገና ብዙ ርቀት መኬድ አለበት። የማውጣቱም ኃላፊነት የኛ አይደለም። እንደው ባየር ላይ የሚቀርብ ጥያቄ እንዳልሆነ በተግባር ሊተረጎም የሚችል መሆኑን ለማሳየት ነው እንጂ ይሄ ውይይት የተከፈተው። እንዲህ አይነቱን ሰነድ ማዘጋጀት የሚችለው የናሽናል ዲያሎግ ሂደት ነው። ሁሉን አቀፍ የሆነ ትራንስፓረንት የሆነ አካታች የሆነ አሳታፊ የሆነ ናሽናል ዲያሎግ ኢትዮጵያ ውስጥ ሲካሄድ ነው በቻርተር ደረጃ እንዲህ አይነት ሰነድ የሚዘጋጀው። ስለዚህ እነዛ ልዩነቶቻችን ያን የሚታዩ ናቸው፣ ያን የሚፈቱ ናቸው። ግን አሁን ለውይይት መቅረባቸው አትሊስት ምንድነው ያለው ሁኔታ ምንድነው ሊደረግ የሚችለው በሚለው ላይ ሰፊ የሆነ ግንዛቤ የፈጠሩ ይመስለኛል። እና የሚቀጥሉት ውይይቶች መድረኮች የበለጠ ይሄን ነገር ያዳብሩታል የሚል እምነት አለ። እና መጨረሻ ላይ ተቃዋሚው ጎራና ህዝቡ ቢያንስ ይሄን አጀንዳ የጋራ አጀንዳ ሊያደርገው ይችላል የሚል እምነት አለ። ከልብ እናመሰግናለን። የዛሬው እንቋጨው። ታጅራ ተቋርጧል። አልተሰማችሁ መሰለኝ። አቶ ለቱ የዛሬውን በዚሁ እንቋጨው። አዎ በጣም ረጅም ጊዜ ነው የቆየነው። ኦልሞስት 3 ሰዓት ከልብ እናመሰግናለን። ብዙ ጊዜ ወስደናል በእርግጥ ጉዳዩም ይወስዳል። እንዲህ ባጭር ጊዜ የሚያበቃም ያከተምም አይደለም። ከዚህ የሰፋ ውይይትም ምክክርም የሚፈልግ ጉዳይ ነው። አሁን በቀጣይ ደግሞ ሁለተኛ ዙር ውይይትም ምክክርም እየመጣ ነው ያለው። ይህም በራሱ ሌላ ጊዜ ይፈልጋል። በተለያየ ጊዜ በተመሳሳይ መልኩ በዚሁ ሰነድ ዙሪያ ያው ውይይት ማድረጋችን የሚቀጥል ነው የሚሆነው። ዛሬ የወሰድነው ረጅም ሰዓት እንዳለ ሆኖ በቀጣይም የሚነሱ ሀሳቦች ይኖራሉ። ተቃውሞችም ድጋፍም የተለየ ማብራሪያ ገለጻ የሚፈልጉ ነገሮችም ሊኖሩ ይችላሉ ከዚህ በኋላ በሚኖሩ ውይይቶች። ስለዚህ በሚቀጥለውም ማብራሪያ ገለጻ ምላሽ ለመስጠት ያው ዝግጁ እንደሆኑም በዚህ እንዲያረጋግጡ እንፈልጋለን። ለዛሬው ግን ከልብ እናመሰግናለን። ረጅም ጊዜ ወስዷል፣ ብዙ ሰዓት ተቀምጠዋል፣ ደክሞታል። በተመልካቾቻችን ስም በጣም ልናመሰግኖት እንፈልጋለን። የዛሬው ውይይት እጅግ በጣም ፍሬያማ ውጤታማ እንደሆነ አረጋግጠናል። በላይቭ ከ20 ሺህ በላይ ተከታዮቻችን ወይንም ተመልካቾች እየተከታተሉን ነበር። በርካታ ሰዎች ሀሳብ አስተያየት እየሰጡ ነበር። ለዚህም ተመልካቾቻችንም ከልብ ልናመሰግን እንወዳለን። የዛሬው ዝግጅት በአጠቃላይ በዚህ ይቋጫል። ስለተከታተላችሁ ከልብ እናመሰግናለን። ሀሳብ አስተያየት ካላችሁ አሁንም በውስጥ መስመር በአስተያየት መስጫ ሳጥን ልታደርሱ ትችላላችሁ። ቻናላችንን ሳብስክራይብ ማድረግ ደግሞ በቀጣይ ወደ እናንተ የምናቀርባቸው ወይም የምናመጣቸው ዝግጅቶች፣ ሀሳቦች ካሉ ቶሎ እንደርሳችሁ ያደርጋል። ስለዚህ የደወል ምልክቷንም ተጫኑ፣ ሳብስክራይብ አድርጉ። ስለነበረን ጊዜ ሁላችሁንም ከልብ ልናመሰግናችሁ እንወዳለን። በያላችሁበት ለሁላችሁም ሰላም ይብዛ። በጣም ነው የማመሰግነው። እግዚአብሔር ይስጥልኝ አድማጮችም